እንደምን አመሻችሁ እንዴት አደራችሁ እንዴት ዋላችሁ የሳምንታዊ ኢትዮጵያ በፎረም የመጻፉ እይታችን ነው ለዛሬ ያዝ ነው የታደለች ኃይለሚካኤል የተጻፉ ዳኛው ማን ነው ሚል መጽሐፍ ነው በብርሃነመስቀል ረዳ ነው ታደለች በእሳቸው ይወት የሁለቱ ይወት በኢሃ ፖስት የነበራቸውን የሚተርክ መጽሐፍ ነውና እንግዲህ ቡክ ፎረም ኦልሞስት አሁን 53ኛ መጽሐፍ ይመስልኛል ባልሰፋት አንድ አመት አልፏል አሁን ስንል እንደነበረው ቀጣይ ሳምንት እዚህ በተለይ አዲስ አበባ ያላችሁ ፌስ ቱ ፌስ ሴሽን ይኖርናል እንደዛና ዛሬ እኔ ሰለሽና ዳኒ ነው ምንሆነው እንትን ማደር ወደ ኋላ ከመጣ እሱን እናስገባለን ምናልባት እሳቸውም ደሙ ታደረችው ከተገኙ እሳቸውንም ደሙ ወይ ደሙ ልጃቸው ኮለት አንተ እናስገባለን ሶ ዳኒ ባለፈው ሳምንት የመጻፍ የማምጣት አንተ ሐሳብ ስለነበረ ዳኒ ጀምራ ስለሽ ከዛ እኔ ከተላለው ሜቢ ማደር ያነሳቸው ነጥቦች ቀደም ደውሎ ነግሮኛል ነው የሱም ፖይንቶች ወጣሱ ገብቷል ወደ መጨረሻ እናነሳለን ሜቢ እንደ ዲስክሌመር እንዲሁን በየሳምንቱ ስለምንል ይሄ መደበኛ ያንባቢያን ውይይት ነው እንዲሁ የመጽሐፍ ሰንበቴ ነገር ነው ብለን ያዘውና ብዙ ምንድነው ፎርማል ነገር የሆነም ሳይሆን የጓደኞቹ ውይይት ነው የሚሆነው ሶ እንደዛን ጀምር ዳኒ ስለሺ ከዛ ማደር ከዛኒ ኔትወርክ ያስቸግራል ስላለ እስኪ አስተካክልልኝ ዳኒ ጀምር ኔትወርክ ካስቸገረ ሊያስተካክለው አይችልም እሱ ምን ጉልበት አለው እና ያስተካክላል ከተስተካከለለት ነው ወጣ ብሎ ካናገረና ያው አይደል እንዴ አካባቢው anyway በጣም እናመሰግናለን ለነገሩ አሁን 8 ሰዓት ከ6 2 ሰዓት ከ6 ደቂቃ ነው በተሻለ አጠራጠር ማድረግ እንሞክራለን ምክንያቱም ሙሉ ሪቪው ለማድረግ አይበቃም ግዚያው ከመጽሐፉ ይዘትና ካነሳቸው ሐሳቦች አንፃር ማለት ነው ከመጽሐፉ ይዘትና ካነሳቸው ሐሳቦች አንፃር ሲባል ለሁሉ መጽሐፍ እንደዛ ሊሆን ይችላል ግን ይሄ መጽሐፍ እኔ በማምነው መሰረት ማለት ነው ስለ ኢሃፓ የትግል ታሪክ ትግል የሚለው ቃል ብዙ አይመቸኝም ግን ኢሃፓ ወይም ተማሪዎች ንቅናቄ የሚባለው ነገር ተማሪዎች ንቅናቄ ቀጥሎ ኢሃፓ የሚባለው ነገር በኢትዮጵያ ታሪክ ላይ ያሳደረው ታላቅ ተጽዕኖ ብዙ ሰው ያውቃል ወይ ሰምቶት ያውቃል ግን በምን ልክ በእንዴት አይነት መንገድ ምን ነገር አካቶ የሚለውን ነገር ለማወቅ ለሚፈልግ ማንንም ሰው በእኔ አስተያየት ከዚህ መጽሐፍ የተሻለ የለም ብዙ ጊዜ ስናገር በጣም የሚያረጉኝን መጽሐፍት በከፍተኛ ፓሽን ነው ዲስክራይብ ማድረጋቸው በየትኛው መንገድ ማለት ነው ጥሩም ከሆኑ ናቸው በየካሰብኩ ወይም ጥሩ አይደሉም በየካሰብኩ ማለት ነው ልክ በአቶ ፋሲካስ የደለል መጽሐፍ ላይ ተናግሬ እንደነበረው ስለ ደርግ ግዜ እኔ እስከማቀው ድረስ የብርሃኑን አላነበብኩም የፋሲካን አይነት መጽሐፍ የለም ከዛ የተሻለ መጽሐፍ እስካሁን አለ በያለም እሱ መጽሐፍ ማንበብ ብቻውን ስለ ደርግ በጣም በቂ የሆነ ምሁራዊ መረጃ ከውስጥ አዋቂና ጥሩ መጽሐፍ ከመችል ሰው ከበሰለ ሰው ይቀርበ ነው ብዬ እንደነበረው ባለፈው ስለ ኢሃፓ ከታደለች ኃይለሚካኤል የተሻለ መጽሐፍ አለ ብዬ አላስብም አሉ በጣም ብዙ ያነበብናቸው አሉ የተጻፉም አሉ ይሄንን አይነት ግን አላጋጠመኝም በማንኛውም መለኪያ ማለት ነው ማንኛውም መለኪያ ሲባል የስነ ጽሁፉንም ኤዲቶሪያሉንም የታሪኩንም ይዘት የጻሐፊውንም ስብዕና አስመልክቶ የጻሐፊዋን በዚህ ኬዝ እንደዚህ የተሟላ መጽሐፍ እኔ እንደው የሚገርመኝ እስካሁን መቆየቱ ነው ያው ሁሉ ነገር የራሱ ጊዜ ያለው በሚል ማለት ነው ሶ በዚህ መጽሐፍ ላይ ትልቁ ለሌሎች ኢሃፓም የደርግ መጽሐፍት ላይ እንደምንለው ይሄንንም ክለብ ያቋቋምንበትንም ምክንያት እስካሁን መጽሐፍት ላይ ያለንን ሪፍሌክሽን እናካፍልበት ምክንያት ምንድነው ልንማር የሚገባው በዚህ ዘመን ያለን ሰዎች ከነዛ የዛ ትውልድ አካላት ወይም አባላት ምንድነው ለነማር የሚገባው የሚለው ነገር ነው መሰረታዊ ነው በየማም ነው ወይዘሮ ታደለች በሚገርም አይነት ትህትናቸው ይበዛ ነው እውነት ለመናገር ከማንኛውም ይሃፓ አባል አይደለም ይሃፓ ፈጣሪ ማለት የሚያስችል ይችላል ሌቭል ያላቸው ሰው ናቸውና እንደዛ አይነት ነገር ኖራቸው እንኳን እስከ ዛሬ ድረስ 50 ምናምን አመት አልፎ ይሄ ነገር ሳይታወቅ መቅረቱ ለምንድነው የሚል በጣም የሚያስገርም ነገር አለ ምን ይላሉ ለምንድነው የመጻፍ ይጣፍኩት አንድ ቦታ ላይ እዚህ ላይ ከሆነ ምናልባት መጻፍ አጠገብ ይችላል ሊዮና መጨረሻ አካባቢ እንደው መጀመሪያም ላይ ያለ ግን መጨረሻ አካባቢ ላይ ይለምና የመለመን ያህል ምን እናድርግ ህይወታቸው ለህዝብ ወገንተኝነት ሲሉ ያለ መሳሳት የሰውቱን ወጣቶች ገድል ከማራከስ ባለፈ አገራችን እንደ አገር ከታሪካችን ሂደት አግባብ ያለው ትምርት እንዳንወስድ ደንቃራ ይሆንብን እግር ከወርጭ አስሮ ያያዘንስ ምንድን ይሆን ብለን መመርመር አለብን ይህንን አዙሪት መፍታት ካሳለፍነው የትግሉ ጣውረድ ጠንካራውን ከደካማው መጥፎውን ከጥሩ አብጥረን በማውጣት በድፍረት ልንወያይና ልንማር ይገባናል ብለዋል መጽሐፉ ሊያልቅ አካባቢ ማለት ነው ስለዚህ የመጽሐፉ ዓላማ በኋላም የተናገሩት ነገር ቢሆን ይሄ ነው ማለት ነው ለአሁን የሚወጣቶች ያገራችን ወጣቶች ወንዶችና ሴቶች ስለ ሀገርና ህዝብ ማሰብና ለለውጥ ስለመነሳሳት አንዳች ሐሳብ ይጭረባቸዋል የሚል ግምት አለኝ በዛው ውስጥ የኛን ዘመን ክፍተት ያያሰቡ የኃይል አማራጭ አገርና ህዝብን ወደ ኋላ የሚጎትት የዜሮ ድምር ትግል መሆኑን መገንዘባቸው አይቀርም እንደየሁኔታው የሚያገለግል ሰላማዊ ትግል አማራጭን ብቻ እንዲተልሙ ሳያሳስባቸው ሲቀራል የሚል ጥያቄ መጀመሪያ ላይ ካቀረቡ በኋላ ነው ቀድም መጨረሻ ላይ ያልኩትን ነገር የሚሉት ሶ የዚህ መጽሐፍ ፐርፐዝ ይሄንን ነገር ለማስተላለፍ የመሻት ነው እንጂ የግል ታሪካቸውን የማብዛት ወይም የማሳመር አይደለም እንደዛም ሆኖ ግን በቀላል አማርኛ በኢሃፓ ታሪክ መሰረታዊ በሚባል መንገድ ፈጣሪ የነበሩትን ሁለት ሰዎች ህይወት ከፖለቲካው ሂደት ጋራ በሚገርም አይነት ኮምባይን አድርጎ ማቅረብ ይችላል ትረካው ራሱ በጣም የሚያስገርም አይነት የልብ ወለድ የሚመስል ከሁሉም በላይ ግን የኢሃፓ ታሪክ ሲባል ክፍሉ ታደሰም ሌሎችም ያነበብናቸው ሁሉ እነመላኩ አይነት ቂመኛ ስሜት ያላቸው ሰዎች ከሰንጋተራ እስከማን የሚለው ሰውዬ በአብዛኛው እዛው በቃ ፖለቲካው ላይ ትግሉ ላይ ሶሻሊዝም ላይ ወዛደራዊነት ላይ ምናምን የሚሉት የነሱን ዘመን ቋንቋዎች ከርገው ስለሚያቀርቡ ታሪኩም ያንኑ ነገር ስለሚደጋግም ያፓ ያልበሰለ ነበር መይሶን ትንሽ ተማሩ ነበሩ ደርግ ነውጠኛ ነበር ከዛ መይሶን ሸወደና ወደ ደርግ ገባ ያፓ የከተማ ትግል ያወጣል አለናት ከተማ ትግል ውስጥ ገብቶ ወጣቱን አስጨረሰ ምናምን የሚሉ በቃ ዝም ብለው ለጅም ዘመን ስንሰማቸው የነበሩት ነገሮች መሰረታዊ በሆነ መንገድ ቀይሮ አቀራረቡን ማለት ነው እውነተኛ የፍቅር ታሪክ ውስጡ ከቶ ያኢሃፓ መስራች ፈጣሪ ብርሃነመስቀልም ወይዘሮ ታደለች የሁለቱን ታሪክ በሚያስገርም አይነት ፍሎው ማቅረብ ይችላል ማለት ነው ያውም ውሸት ሳይሆን አሸናፊ አሸነፈ ምናምን ቸሽ ባሸናፊ ምናምን ይያሉ በሚያወሩትና በጣም እኛን ባሰለችን መንገድ ከሰማናቸው ነገሮች ሁሉ በራቀ እኔ እንደውም በህይወታቸው ሁሉ በእያንዳንዱ እርምጃ ከስዊዘርላንድ ጀምሮ ፈረንሳይ ሀገር ዩሮፕ ጣሊያን ከዛ ኢትዮጵያ ከዛ አዲስ አበባ ከዛ መንዝ መሃል ሜዳና አንዛ በኋላ ከያፓ ከተገነጠሉ በኋላ የነበራቸው ነገሮች ባደረጉ ጊዜ ሁሉ ያንዳንዷን ሂደት እየጻፉ ካልነበረ በስተቀር በእንደዛ አይነት ግልጽ ያለ የማስተዋወቅ ችሎታ ማቅረብ መቻላቸው በጣም ነው የሚያስገርመው ሶ በይዘት ደረጃ ከማንም የተሻለ ጉዳዩን የሚያቁ ከማንም የተሻለ ማብራራት ይቻሉ ከማንም የተሻለ የሰነ ጽሁፍ ውበት መፍጠር የሚችሉ ሰው ይጻፉት ስለሆነ በዚህ ጉዳይ ላይ ማንበብ ለሚፈልግ ሰው ከዚህ የተሻለ ሊመከር የሚል መጽሐፍ የለም ማለት ነው ከዛ ቀጥሎ ያው ነው መናገር ስለፈለኩ ነው ዛሬ ስለ ብርሃነመስቀል ስብዕና የተናገሩት ነገር ነው እሱ ራሱ በጣም አስገራሚ ታሪክ ነው የብርሃነመስቀል ማንነት እኔ እስከ ዛሬም ድረስ ይሄን መጽሐፍ ስካነብ ድረስ ብርሃነመስቀል ረዳ ስሙ ከመታወቁ በስተቀር ምንም ነገር አላቀም ነበር ስለ ብርሃነ ይሄንን አሁን የሰማሁት ነው ያለ የሰማሁት ደግሞ ያነበብኩት ደግሞ ከማንም የተሻለ ስለ ብርሃነ በህይወት አጋርነት እና በቅርብ በወዳጅነት እና በፍቅር ሊያቆት የሚችሉ ሰው ይጻፉት ስለሆነ የብርሃነን ፍልስፍና የትም ሌላ ቦታ ሊገኝ ከሚችለው መንገድ በተለየ ወይም ከሚገኘው ዝርዝር በበለጠ ማስቀመጥ ይችላል ማለት ነው እና እንደነመላኩ ታገኛ አይነ ሰዎች ጋር መላኩ ታገኝም አሁን በጣም ብዙ ጊዜ ይገለጻል እዚህ መጽሐፍ ላይ ያው ወይዘሮ ታደለች በጣም ትህትና ስለሚበዛባቸው ብዙ መጥፎ ነገር አይናገሩም እንጂ ይሄንን መጽሐፍ ከመላኩ መጽሐፍ በፊት ተጽፎ ቢሆን ኖሮ መላኩ እንደዛ አይነት መጽሐፍ እንደሚጽፍ መገመት ያስችል ነበር የመላኩን ስብዕና አዛው ሲገልጹ ማለት ነው ስለመላኩ ብቻ ማለት ነው ስለነሱ ተስፋዬ ደብረሳይም በቃ በእውነተኛ መንገድ ከስር ጀምሮ ዩሮፕ ከነበረው ጊዜ ጀምሮ የሚገልጹበት መንገድ እነዚህ ይሄንን ታሪክ የፈጠሩ ሰዎች ይሄንን ትግል ያካሄዱ ሰዎች የተሸነፉም ያሸነፉም የሞቱም የገደሉም በምን አይነት ነገር ውስጥ እንዳለፉ ከዚህ በላይ ሊያቅም ይችላልና ከዚህ ማወቅ ብቻ አይደለም የሚገርመው ነገር ከዚህ በላይ አሳምሮ ሊናገር የሚችል ሰው አልነበረም ማለት ነው ምንድነው እነዚህ ሰዎች እንደዛ ያህል ኮሚትመንት የነበራቸው ነው አሁን እኔ እንድትማሩበት ብለው እሳቸውም እንዳሉ አንዳንዶቹ በጣም አስገራሚ የሆነ ከሳቸው ጋር ታስሮ የነበረ ልጅ ራሱን የሆነ ሽንት ቤት ውስጥ ከቶ ራሱን ገሏል ብለው ተናግረዋል አንድ ቦታ ላይ ያው እንግዲህ ለመስዋዕትነት የነበራቸው ብቃትና ፈቃደኝነት መቼም ከኛ ትውልድ ጋር ሊወዳደርም አይችልምና ምንድነው ምክንያቱ እነሱ እንደዛ አይነበሩበት እኛ ደግሞ እንደዚህ ሆንበት የሚለው ነገር አልመጠየቅ ብቻ አይደለም ግራ ለመጋባት ሁሉ አይቻለም ያንን ያህል ኮሚትመንት በዛ እድሜው በዛ በትንሽ እድሜያቸው 21 ናቸው እዚህ ካለ ሰው ሁሉ ያንገር ናቸው ይሄን ነገር ይሄን ታሪክ ሲሰሩና ከነሱ ተረክበንኛ ፈሪ የሆነ በቃ ሀኬት የሚባል ቃል አለ አይደል ሀኬትኛንን ብኩነን ግዴለሽ የሆነ አላጋጭ ትውልድ የተፈጠረበት ምክንያት ምንድነው ለምንድነው የት ጋር ነው የተሳተው ደርግ በማላሽ ስለገነጠለብን ነው ወይስ ትውልዳችን በዚህ ነገር ማለፍ ስለነበረበት ነው የተፈጠሩ ሂደት ነው ወይ የሚል ነገር ያስጠይቀኛል አንዳንድ ጊዜ ሳስበው ቀጥሎ ያለው ነገር አጭር ለማድረግ ብዬ ነው አሁንም 6:17 ነው ያለው አሁን እሺ መጽሐፉን በኤዲቶሪያል ደረጃ ከታየ በጣም ጽድት ያለ ነገር ነው ግን ያው አንዳንድ በጣም ያው በእዛም እዚህ እየተዘለሉ የሚመጡ ነገሮች አሉ አንዳንዶች ትንሽ ግራ የሚያጋባ አይነት ማለት ነው ከዳዊት ጋር መቼለታ ስናወራ ነበርና በፊደል ደረጃ ፓና ፖን በጣም ስለሚያሳስዱ ይሃፓ ሚለው ይሃፖ ሚለው አውሮፓ ሚለው አውሮፖ አውሮፖ በጣም ብዙ አለ ግን በምንም መንገድ የኤዲቶሪያል ጥራቱን ጥያቄዎች ሊጥል የሚችል አይደለም ግን አንድ ቦታ ላይ ትንሽ ጽንቃቄ ይጎለዋል ያስባለኝ ነገር ምንድነው ቀናትን በተመለከተ ማለት ነው ቀናትን በተመለከተ ወይዘሮ ታደለች እዛ ማን ነው ስሙ ዋለልኝ የተገደለ ጊዜ አዲስ ዩኒቨርሲቲ የነበረው ሰልፍ ላይ ነበርኩ የሚሉበት ጊዜና ከዛ ደግሞ ኢትዮጵያን ለቅቄ ወደ ስዊዘርላንድ ሄድኩበት የሚሉት ጊዜ ተለያየ ነው ስዊዘርላንድ ከሄዱ በኋላ ነው ዋለልኝ የተገደለ የሚመስለው ግን ደግሞ ቀኑ ሲታይ ማለት ነው ያኛው በህዳር ነው ይሉታል እሳቸው ይሉት በህዳር ነው እሱ የተገደለው በመስከረም ነው የሚል ነገር አለና ግን እዛ ሰልፍ ላይ ነበርኩ የሚሉት ነገር አለ እንደዚህ አይነት ነገሮች አሉ አንዱ ለሶስት ቦታ ብዙ ማስፈላጊ አይደለም ምክንያቱም በኋላ ሊስተካከል ይችላል ብሎ ማሰብ ስለሚቻል ማለት ነው ከየት አመጡት ይሄን ነገር ከየት አመጡት ይሄን ኮሚትመንት ከየት አመጡት ይሄን ፍልስፍና የሚለው ነገር ሲታይ አሁን እዚህ ላይ ማንሳት አያስፈልግም ወይም በኋላ ምናልባት ጉዳዩ ከተነሳ አነሳዋለሁኝ በጣም የሚያስገርም አይነት አሁን እኔ ከማስበው ጋራ ወይም ላለፉት 20 አመታት ሳስበው ከነበረው ጋራ የሚገናኝ የህይወት የፖለቲካ ፍልስፍና ያለው መስሎ ታይቶኛል ብርሃነ ማለት ነው ራስህን ከብርሃነ ጋር አወዳደርክ እንዳልባል እንጂ በጣም ደጋግም ይስለው የነበረው ነገር ልክ ብርሃነ ሲለው አይቻለው ከዛ በተረፈ በጣም የሚያስገርም አይነት የጭካኔ የኢትዮጵያውያን ጭካኔ የተገለጸበት ነው ከማለት በላይ ያለፈ ማለት ነው ሁሉ ግዜ ቦቦ ሚለው ነገር አለ ኢትዮጵያኖች እንደማንኛውም ሀገርነን ህዝቡም እንደማንኛውም ህዝብ ነው ክፉ አለበት ደግ አለበት ጨካኝ አለበት ሩህሩህ አለበት ገዳይ አለበት አዳኝ አለበት እሱን ያው በሪል ላይፍ ማይተናል ግን ይሄን ነገር ሚል የነበረው ቦቦ የዛሬ 3 አመት ምናምን ነው አሁን ወደ በኋላ ያየናቸውን ተአምራት ሳናይ በፊት ማለት ነውና عندنا ساسو عندهم عندهم كورايا هل ساينهم كمنا سبوم كليلا أفريقيا مو كليلا قريب اللي تجكاني هاللبن سوينا نوي مياس بالنجارز بدي تاريخوش للتاية مزعفو بدم بوستوت ثقبتو كتنببة إني كرايد يوانا وطلع الكشالو برهان كتعدلش جاي مترش هكما موتوت كت ديك جزات بفيت تايو بتركس فبيش تايو بت تعدلش الجزء هنا ومعلتنا ينبرون ونيت هاي جلسوا بس من قد عن مانم إيموشنال يوانا سو على مالك صحيح شلون معلتنا إننا عندنا استعيد ብዙ ጊዜ እንደዚህ አይነት የፖለቲካዊ የትግል ታሪክ መጽሐፍት ሲጻፉ ተቀላቅሎ ያቅም ከፍቅር ጋርና በኢትዮጵያ የሴቶች ኢንፍሉዌንሻል ታሪክ በቃ one of the most instrumental women of the Ethiopian history መሆን አለባቸው ወይዘሮ ታደለች ብዬ አስባለሁ because በቃ ይሄንን ስለሃፓ እስከዛሬ የሰማነው ነገር እንዴት አርገው እንደፈጠሩት እንዴት አርገው እንደኖሩበት ስላሳዩ ማለት ነው በትክክል በሚገባቸው ምልክ ተነግሮላቸዋል በያላሱ ነው መጽሐፍ እንኳን ተጽፎ ማለት ነውና ሳስበው መጨረሻ ላይ የስነ ጽሁፉም ውበት የታሪኩም ማራኪነትና በተለይ የሁለቱ ሰዎች በቃ ያፓን በመፍጠር ደረጃ ረገድ ክሬዲት ሊሰጣቸው የሚገቡ ለሰዎች ህይወታቸው በፍቅርም ተገናኝቶ ልጆቹም ወልደው እስርም አልፈው አዲስ አበባ መተው አዲስ አበባ አልጄሪያ ጣሊያን ፈረንሳይ ስዊዘርላንድ የመንዝ በረሃ ምናምን ሁሉ አርገው እሱ ተገድሎ እሳቸው እስር ቤት እርጉዝ ሆነው ገብተው ከመገደል የዳኑትም እርጉዝ ናቸው ስለዚህ ግርማ ከበደ አንድ እርጉዝ ሴትን ገሎ ደርግ ላይ ሆነ ጨዋታ አስነስቷልና መጀመሪያ ሴቶች እርጉዝ ከሆኑ በኋላ እንዳትገሉ የሚል ደርግ መመሪያው ስለነበረ በጣም በሚገርም ተራጋጣሚ ነው ሳይገደሉ የሚቀሩትና የሁሉ ነገር ሲታይ የሚገርም አይነት ፒክቸርስ የሚባለው ይሄ በቃ ለሙቪ የሚሆን ታሪክ ነው ለሙቪ የሚሆን ታሪክ ነው ስል እኔ ሙቪ መሰራት አለበት የሚል ነገር ስላለኝ ነው ማለት ነው ልክ ሪድ ጉድ ቡክ ቢፎር ሃሊውድ ስፖይልስ ኢት የሚባል ነገር አለ ሃሊውድ አንዳንድ ጥሩ መጽሐፍትን ፊልም ሰራለው ይያለ ያበላሻል ስለሚባል ማለት ነው ግን ደግሞ አንዳንድ በጣም ጥሩ መጽሐፍት እንደ ለምሳሌ እንደ ጋድፋዘር አይነት የማሪ ፖዞ መጽሐፍ Francis Ford Coppola no aralem direct yaragaw yaw he made it a legendary history in the history of cinema ማለት ነው the same goes through with Roots Alex Helin ወይም Thornbirds and so as man በዚህ ግን በthornbirdsም ጉዳይ ያው TV series-ም ቢሆን እንደዚህ አይነት ፍቅርና ሌላ ታሪክ የተካተተባቸው ነገሮች የሚገርም ወንጀልም ቢሆን ማለት ነው እንደ ማሪዮ ፒዞ slavery ቢሆን እንደ Alex Helin ውስጡ ስብና ሲካተተበት የሰው ማንነት in real terms ሲካተተበት የሚገርም አይነት የሲኒማ ማቴሪያል ነው ይወጣልና በጣም የሚገርም አይነት ሙቪ ሊሰራ ይችላል ይያስባለሁ ምናልባት በኢትዮጵያ ታሪክ የመጀመሪያው ታላቅ ሙቪ ሊሆን የሚችል ማለት ነው ጨዋጫዋ ሰዎች ስላሉ አሁን እንደነ ኃይሌ ገሪማ አይነት ሰዎች ይሄን ነገር ቢያገኙትና በህይወት ይያሉ ሁሉም እንታደለችም ልጆቻቸውን በህይወት ይያሉ ይሄ ነገር ወደ ሙቪ መቀየር አለበት የማለት ያህል ነው ለመጀመሪያ ጊዜ ስለ ሙቪ ሳስብ ማን መጽሐፍ ሙቪ ቢሆን ብዬ ሳስብ ለመጀመሪያ ጊዜ ነውና ያንን ያህል ነው ፊልም መስሎ የሚታየው መጽሐፉ የታሪኩም እውነትነት የቀረበበት መንገድ የአጻጻፉም ጥራት በእኔ አስተያየት one of the top 10 books of all time ለኢትዮጵያ ይሄ መጽሐፍ ነው ብዬ አስባለሁ if anything የሆነ ነገር ማለት ካለብኝ ራሱ የሆነ መጽሐፉ ላይ ገልጾም በያስባለሁ ወይዘሮ ታደለች ለምን እንደዛ አልኩት ያሉበት መንገድ በጣም እውነት ነው እውነትም ዳኛው ማን ነው በጣም ይገልጻል ነገሩን ግን የሆነ ከዚህ በላይ ማራኪ የሆነ ራስ ሊኖረው ይችላል በጣም ደስ ይለኝ ነበር ግን አጠቃላይ አስተያየት ለማቅረብ ከሆነ በያፓ ታሪክ ይሄን የሚያክል መጽሐፍ እስከዛሬ ያላየው ወደፊት ምንም እንጃ ተራራራለው ስካውም ቆየቱ ገርሞኛል ጽራቱም የታሪኩም ውበት የስነ ጽሁፉም ውበት ኤዲቶሪያሉም ፐርፌክት ነው ኦልሞስት እንደ ኢትዮጵያ ታሪክ ወይዘሮ ታደለች one of the most instrumental women of Ethiopian history ሚል ታይትል የሚቀባቸው ሰው ናቸው ከዚህ ሰክሰስ በኋላ ከዚህ ሁሉ ትግል በኋላ I'm not sure ግን apparently በኋላ ኢትዮጵያ አምባሳደር ሆነው ነበር ምናምን መሰለኝ ሰክሰስፉል ነበር በኋላ ግን የተህትናቸው ልክ ወይም ደግሞ የኛውን ታሪክ ላለመደብዝ ላለማደብዝ ብለው ይሆናል ስለሱ ነገር ብዙ ምንም አላሉም ከዛ በኋላ ስለነበራቸው ህይወት እሱ ነገር በጣም ሰው ተስፋ ከመቁረጥ ራሱን እንዲያድን ለማድረግ ትንሽ የሚያበረታታ ነገር ሊሆን ይችላል ነበር እሱ ነገር ገብቶ ቢሆን ኖሮ አደረዛንዳት በጣም extremely highly recommended የሆነ ያንዳንዱ የኢትዮጵያን ጉዳይ ማወቅ የሚፈልግ ሰው በተለይ የዛን ዘመን ሊያነብ ሊገደድ የሚገባው መጽሐፍ ነው የሚል ነገር አለኝ ያው ነው 6-5 ያው 20 ደቂቃ ነገር ወስጃለሁ ስለዚህ 17 ደቂቃ አይደል ዳዊት thank you yes okay ዳዊት እንትን ገብቶበት ነው መሰለኝ اوكي በቃ let's go እሺ ገብቶ okay እሺ አለው አይ ቦቦ ደውሎ ነው اوكي ማደር ደውሎ ነበር የሱን ይተቀበልኩ ነበር anyway እሺ ስለሽ ከተል እሺ እሺ ዳኒ ቆንጆ አርጎ ነው ያቀረበው በኋላ ላይ ያነሳቸው ጉዳዮች አንድ ሁለቱን በኋላ ጊዜ ካገኘ ሪፍሌክት አደርጋለሁ ወደ ዋናው ውይይት ከመግባቴ በፊት ሁለት ነገሮችን ማስተዋወስ ፈልጋለሁ አንደኛው በዘንድሮ የሆሄ መሳፍት ሽልማት የሆሄ አዋርድስ 4ኛው ነው 5ኛው ላይ እጮች ሆኖ ከቀረቡት በአውቶባዮግራፊ ወይም በግለ ታሪክ ዘርፍ ውስጥ እጮች ሆኖ ከቀረቡት መጽሐፍት ውስጥ አንዱ ዳኛው ማን ነው መጽሐፍ ነበር ያው ያሸነፈው ሌላ ቢሆንም ማለት ነው ትውልድ አይደናገር እኛ ምንናገር የሚለው ያንዳርጋቸው ጽጌ ነበር ያሸነፈው ግን እጩ ሆኖ ቀርቦ ነበር ይሄን ማስተዋወሱ ተገቢ ይመስለኛል ሌላው የመጽሐፉ ማዕከል የሆነው ብርሃነመስቀል ረዳ በህይወት ቢኖር ኖሮ ምናልባት አሁን 79ኛ አመቱ ላይ ይدرس ነበር የተወለደው መስከረም 18 ምናልባት መጪው 18 መስከረም 18 ሩብ መሰለኝ 79ኛ አመቱን ይዛል በአክሱም አውራጃ ያን የአክሱም አውራጃ ተብሎ የሚጠራው ብዘት ወረዳ ውስጥ ነው የተወለደው ብርሃነ መስቀል የሚለውንም ስያሜውን ያገኘው መስቀልለት እንደተወለደ እንደሆነ የትዳር አጋሩ የነበሩት ወይም ጻሐፊዋ በመጽሐፍ ውስጥ ይገልጻሉ አብዛኛውን የህይወት ዘመኑን የኖረው ከአያቱ ጋር ስለሆነ ረዳ የሚለው የአያቱን ስም እንደወሰደ እዛ ላይ ይጠቅሳል በአጭሩ ነው የተቀጨው በ35 አመቱ ነው የተገደለው እነዚህ ሁለቱን ነገሮች ላንሳና መጽሐፉን ላላነበቡ ሰዎች ወይም ካነበቡ ቆይት ላሉ ሰዎች አንዳንድ ነገሮችን በአነሳው ነኝ ካነበብኩት ቆይቻለሁ ሰሞኑን የተወሰነ ክለሳን ያደረጉት በ2012 ዓመተ ምህረት ነው የታተመው ጻሐፊው እንደሚጠቅሱት የመጽሐፉ ሐሳብ የተጸነሰው በሆይኒ ቤት ይያሉ እና ለመታተምም 4 አስርታት እንደፈጀባቸው ግን ሐሳቡ ያኔ እንደተጸነሰና በእስር ቤት አብሯቸው ከነበሩት ጓደኛቸው ህይወት ተፈራ ማለትም ታወር ኢን ዘ ስካይ ነው የጻፉት ጋር ሰኞ ፕሮግራም አውጥተው ይሄ የመጽሐፉን ረቂቅ እየተለዋወጡ ይገመግሙ እንደነበር ይጠቅሳሉ ግን እስር ቤት ውስጥ ደግሞ መጽሐፍ የራሱ መከራ ፈተና እንደነበረው ይጠቅሱና አንዳንድ ራፎችን እስከ መቅደድ ፍተሻ ሲፈተሽ እንዳይገኝባቸው እስከ መቅደድ ደረጃ እንደደረሱና በኋላ ደግሞ ከእስር ቤት ሲወጡ ሌላ ስትራቴጂ እንደተጠቀሙ ይሄም የሚያስተዋውሱትን ነገር ሳይረሱት በትኩሱ ሪከርድ ያደረጉ በቴፕ ሪከርድ እሱን ከእንደገና ከቴፕ ሪከርድ ዶሩ ላይ እንደጻፉ ጠቅሷል ሶ በርካታ አመታትን በእጃቸው ላይ ተቀምጦ ያው ከስራ መደራረብም ሊሆን ይችላል ቀደም ዳኒም ሲለው ነበር እንዴት ይሄን የመሰለ ታሪክ ዘገየ ለሚለው ያም ምላሽ ሊሆን ይችላል የተጸነሰው ቆይቷል 442 ገጾች ነው ያሉት በጣም በርካታ ነገሮችን ነው የሚያነሳው በአራት ክፍሎች በዋና 4 ክፍሎች ይከፋፍለውና 21 ምዕራፎች አሉት የመጽሐፉ አጻጻፍ ልክ ባለፈው የገመገምነው አይነት የሻምላው ትውልድ ቅርብ ጊዜ ስለሆነ ነው እሱን የጠቀስኩት ከንትን የህይወት ታሪክ አይደለም ስል ወይዘሮ ታደለች በዚህ አመተ ምህረት ተወለዱ ይሄ እዚህ ትምህርት ቤት ገቡ ምናም የሚለው ነገር በተዘዋዋሪ ኢንዳይሬክትሊ ነው የሚናገረው ብርሃነመስቀልንም እንደዛ ነው ሲጀምር ግን ወደ ስዊዘርላንድ ለትምህርት ሲሄዱ በ19 አመታቸው ወደዛ ሲሄዱ ከዛ ይጀምርና ከዛ ደግሞ ተመልሶ ወደ አዲስ አበባ ይሄዳል ከዛ ወደ አውሮፓ ይሄዳል እንዲ መጣ ሄደት ይያለ መጨረሻው የእስር ህይወታቸውን የምርመራ የካልቸራል ኑሯቸውን ነው የሚያሳየው ይሄ አቀራረብ ስልቱ ለኔ ፐርሰናሊ ተመችቶኛል ጥሩ አቀራረብ ነው አይሰለችም እኔ አንዳንድ ጊዜ ይሄ ከትውልድ ምናምን ከውልደት ከትምርት ምናምን የሚጀምሩ መጻሕፍትን ከመጨረሻው የመጀመር ዊርድ ሊሆን ይችላል ከመጨረሻው የመጀመር ልማድ አለኝ እንትን ሊያሰለች ስለሚችል ማለት ነው ሶ የሳቸው ማቀራረብ ከዚህ ነው የሚጀምረው ሶ it will be very interesting ወደ ስዊዘርላንድ ለትምርት ከሄዱ በኋላ ከዛዛ እነ ዶክተር ተስፋዬ ደበሳይን አግኝተው የህይወት አቅጣጫቸው እንዴት እንደተለወጠ ከዛ ይጀምርና ከዛ ደግሞ የተማሪዎች እንቅስቃሴ ላይ ወደ ኋላ ተመልሶ ያብራራል ሶ ስለነሱ ብቻ ምናልባት ፊት ለፊት ገጽ ላይ የሁለቱ ፎቶ ስላለና የብርሃነ መስቀልና የታደለች ህይወት በኢሃፓ ትግል ሲል እሱን ብቻ የሚያነሳ እንዳይመስል ነው በጣም በርካታ ርዕሰ ጉዳዮችን ነው የሚያነሳው ለምሳሌ ስለ ተማሪዎች እንቅስቃሴ በስፋት ያነሳል በዚህ አዲስ አበባ ዩኒቨርሲቲ የነበረውን ያነሳል በተለይ ደግሞ በአውሮፓ እና እሳቸው ትምርታቸውን በተከታተሉበት ስዊዘርላንድ የነበረውን የተማሪዎች እንቅስቃሴ ምን ይመስል እንደነበረ በደንብ ከጉዳዩ ባለቤቶች አንዷ እንደመሆናቸው ያሳዩናል ለምሳሌ የተማሪዎች እንቅስቃሴ ላይ እንደ ቻፕተር ወይም ደግሞ ሁለላዩ መጽሐፍት ላይ ተጽፈው ሊሆን ይችላል ሙሉታቸውን እዛ ላይ አድርገው የተጻፉ መጽሐፍትም አሉ በባህሩ ዘውዴ እንደጻፉት the quest for social ethiopia student movement ሚለውን ጨምሮ ብዙ መረጃዎችን ልናገኝ ይችላል ይሄ ግን በተለይ አውሮፓ ላይና ስዊዘርላንድ ላይ የነበረው የተማሪዎች እንቅስቃሴ ለጉዳዩ ቅርበት ካላቸው ሰዎች ስለሚጽፍልን በጣም ተጨማሪ ግብአት ምናገኝበት ነው ወደፊትም በዚህ ዙሪያ ዶክመንተሪም ይሁን ፊልምም ይሁን ተጨማሪ መጽሐፍም ጥናት ምርምር ለማድረግ ለሚፈልግ ሰው ብዙ መረጃ ያቀብላል ሌላ በዛ ዘመን በህቡ ይደረጉ ስለነበሩ እንቅስቃሴዎች ይጠቀማቸው ስለነበሩ ስልቶች በደንብ ነው የሚያሳየን ስለ ኢሃፓ አመሰራረት ምናልባት ቀደም ዳኒ እንዳለው ከመስራቾች ውስጥ ለማስቀመጥ ትንሽ ይከብዳል ምክንያቱም ኦሬዲ ከተመሰረተ በኋላ ላይ ነው የተቀላቀሉት ግን ከመስራቾች ውስጥ ቅርበት እንዳላቸው አድርገን ልናያቸው እንችላለን ብዙም ያመተ ምረት መራራቅ ላይኖር ይችላል ነገር ግን የትግል አጋራቸው የትዳር አጋራቸው የልጆቻቸው አባት ከመስራቾች ውስጥ አንዱ ስለሆነ almost በዛ ማቀራረብ ይቻላል ኢሃፓ ያለፈበትን ውጣውረድ በጣም በቅርበት ለጉዳዩ ቅርበት እንዳለው ሰው መረጃ ይሰጡናል ከዚህም ደግሞ የተለያዩ መጽሐፍት ጸሐፊዎች በተለያየ መንገድ ሊተርኩልን የሚፈልጉትን ይሄ ክሊክ አንጃ የእርማት እንቅስቃሴ የሚባለውንና በኢሃፓ ውስጥ ተፈጥሮ የነበረውን የመከፋፈል በደንብ ያቀርባሉ ምናልባት ታወሪን ዘ ስካይ ላይም በደንብ አቀርበውታል ምናልባት ጌታቸው ማሩ እንደ ፎከስ አድርገው እዚህ ጋር ደግሞ ማነው ብርሃነ መስቀል ረዳ እንደ ፎከስ አድርገው በደንብ ከሱም የሰሙትን እሳቸውም የታዘቡትን በቅርበት ያቀርቡልናልና እንደዋና የመሰንጠቁ ወይም ደግሞ ይሄ በውስጡ የነበረው መከፋፈልን እንደዋና መንስኤ አድርገው የሚያነሱት የከተማ ውስጥ ትግል ይደረግ አይደረግ ሚለው ዋነኛ እንደሆነና ታርጌትድ አሳሲኔሽንም በተለይ ኮሎኔል መንግስቱ ኃይለማርያም ይገደሉ አይገደሉ በሚለው እንደሆነና ይሄ ደግሞ ተቀባይነት እንዳልተገኘ በኋላም ደግሞ የነሱን ህይወት ለማስነጠቅ እርምጃ እስከመውሰድን የተደረሰበት እንደሆነ እናውቃለን ከዛ በኋላ የተፈጠረውን ሁላችንም እናውቃለን the rest is history እንደሚባለው ማለት ነው ሌላ የትም ቅድም ዳኒ እንዳለው የትም ቦታ ላይ ስለ ብርሃነ መስቀል ረዳ በበጎም በአሉታይ መንገዶች የተጻፉ በጣም ብዙ ነገሮች ይኖራሉ ነገር ግን የፍቅር ጓደኛቸው እንደመሆኑ የልጆቻቸው አባት እንደመሆኑና የትግል አጋራቸው እንደመሆኑ የሳቸውን ያህል ስለሱ ስብዕና ስለሱ የፍቅር ህይወት እና ስለሌሎችም አመለካከቶቹ ስለወሰዳቸው እርምጃዎች የሳቸውን ያህል ሊጽፍ የሚችል አይኖርም በጣም በርካታ መረጃዎችን ነው የሚያቀርቡልን ለምሳሌ እንዲጸጥ ብለን ኤግዛምፕል እንኳን ለመጥቀስ ስለዘረኝነት ስለነበረው አመለካከት አልጄሪያ ውስጥ በጥገኝነት በስደት ሲኖር ያጋጠመው ስለነበረው የዘረኝነት ሁኔታ ያወራሉ ስለ ዘውዳዊ አገዛዝ ምን ያስብ እንደነበረ ስለ ሴቶች ጭቆና ስለ ብሄር ትግል ስለወሰዱት እርምጃዎች ስለ አውሮፕላን ጠለፋው ከዚህ ከኢትዮጵያ ሲወጡ ማለት ነው 8 ወራት በሱዳን ሲቆይ የነበረውን ሁኔታ በቅርብ ስለ ኢሃፓ ክፍፍል ስለ ደርግ ምን ያስብ እንደነበር እና የመሳሰሉት ነገሮች በጣም አፕ ክሎዝ ኤንድ ፐርሰናል በሆነ መንገድ ያቀርቡልናል ሶ ይሄ ፋይዳው ተቀመጣው በጣም ሰፊ ሆኖ ነው ማገኘው ሌላ ብዙ ጊዜ እንደው መጽሐፍ ቢጻፍላቸው ብዬ ከማስባቸው ሰዎች ብዙ ነገር ብናውቅላቸው ጥሩ ነው ብዬ ከማስባቸው ሰዎች ውስጥ አንዱ ስለ ዶክተር ተስፋዬ ደበሳይ በጣም ብዙ ምን እንደተማሩ የት ቦታ እንደሰሩ ኢትዮጵያ ከኢትዮጵያ ወደ ስደት ከመሄዳቸው በፊት ከስደት ተመልሰው ከመጡ በኋላ እዛም ደግሞ ስዊዘርላንድ የነበራቸውን ሁኔታ በጣም በቅርበት ምናልባትም ሌሎች መጽሐፍቶች ላይ ማናገኘው መረጃ ይሰጡናል በነገራችን ላይ ዶክተር ተስፋዬ ደበሳይ የጸሐፊዋን የህይወት አቅጣጫ የቀየሩ ናቸው ብለን መውሰድ እንችላለን በ19 ዓመቷ ጸሐፊዋ ስዊዘርላንድ ሲሄዱ በአራተኛው ቀን ነው ዶክተር ተስፋዬ ደበሳይ መንገድ ላይ አግኝቷቸው ኢትዮጵያ ነው ያ ማንም ሰው ውጪ ሲገናኝ ሊኖር እንደሚችለው ኢትዮጵያ ናቸው ይማም በሚል ሻይቡና ተብሎ ተጀመረ ከዛ በሆነ ወቅት ደግሞ ብርሃነመስቀል ረዳ አውሮፓ ሲመጣ ማረፊያ ቦታ ሲፈልግ የተሻለ ስብዕና ያላቸው ሚስጥር ሊጠብቁ የሚችሉ ፕላስ ደግሞ ከሆስቴል ውጪ የራሳን ቤት ተከራይተው ሚኖር ጻፊዋ ስለሆኑ የወይዘሮ ታደለች ቤት ተመረጠ ከዛ ግንኙነት ተጀመረ እንደዛ ያለ ነው ወደ ፍቅር ህይወት ወደ ትዳር አጋርነት ይደረግ ሶ ኢን ኤ ዌይ የዶክተር ተስፋዬ ደበሳይ የጻፊዋን ህይወት አቅጣጫ ቀይሮታል ማለት ይቻላል ሶ ስለ ዶክተር ተስፋዬ ደበሳይ ብዙ መረጃዎችን እናገኛለን ምናልባት ወደፊት እንደው መጽሐፍ ቢጻፍላቸው ብለን ከምናስበው ሰዎች ውስጥ እኔ ፐርሰናሊ እንደ የሳቸው ነው ከዚህ መጽሐፍ ውስጥ እኔ ትኩረቴን የሳባውስ ከሞላ ጎደል ቅድም ዳኒ ካነሳው ውስጥም ሊመሳሰል ይችላል የዛ ትውልድ ጽናት ወይም ደግሞ በእንግሊዘኛ perseverance የሚለው በጣም በቃ አጉልቶ ማየት እንችላለን ለለውጥ ለትግል የሚከተሉት አላማ የስተተም ይሁን ትክክልም ይሁን ሱ ሌላ ጉዳይ ሆኖ ግን ይከፍሉት የነበረው መስዋዕትነት በጣም የሚያስገርም ነው አሁን ላይ እንደዛ አይነት ነገር እና ያለን ወይ ባህርማዶ ትምህርትን ትቶ ለትግል ወደ ኢትዮጵያ እስከመመለስ ድረስ የሚከፈል መስዋዕትነት ባህርማዶ ውስጥ ራሱ ተማሪ ሆኖ ከአንድ ሀገር ወደ ሌላ ሀገር ይሄ የተማሪ እንቅስቃሴ ውስጥ ለሚደረጉ ስብሰባዎች ለመሳተፍ የሚደረጉ እንቅስቃሴዎች ሌላ ደግሞ የንባብ ባህላቸው ማለት በብዙ ነገር ያን ትውልድ እንወቅሰዋለን በዚህ መድረክ ራሱ መጽሐፎችን ሪቪው ስናደርግ ምን ወቅሰው ነገር አለ ግን ሁሉ ጊዜ እኔ ፐርሰናሊ የሚስበኝ የነበራቸው ጽናት የንባብ ባህላቸው ለምሳሌ አንድ ቦታ ላይ ተጠቅሷለች the same thing የታውን ኢን ዘ ስካይም ላይ ይተከሳል የአሜሪካን ክላሲካል መጽሐፍ የሚባሉትን ኖቬሎች ሃይ ስኩል ሳልገባ በፊት ነው አንብቤ ጨርሼ ነበርው ምናምን ትላለች እዚህም ጋር አባቷ በጣም መጽሐፍ ያነቡ እንደነበርና 8ኛ ክፍል ከመግባቴ በፊት ካነበብኳቸው ብላ በጣም ብዙ መጽሐፍቶችን ተጠቅሳለች አቤ ጉበኛውን የከበደ ሚካኤል መኮንን እንዳልካቸው እና የመሳሰሉትን መጽሐፍቶችን ተጠቅሳለችና ያ ነገር ፕላስ ደግሞ የሆነ ነገር ላይ አንብቦ ለክርክር ለውይይት ያደርጉት የነበረው እንቅስቃሴ በጣም የሚመስጥና እዚህ ጋር ነውና what went wrong በእኛ ዘመን ያለው ቅድም የተጠቀሰው ግዴለሽነት ለዓላማ ብዙ መስዋዕትነት መክፈል ይሄ ኮምፎርት ዞንን አስጠብቆ የመቀጠል ምናምን ነገር እና የዛን ትውልድና የኛን ትውልድ ስናነጻጽረው በጣም ይቀርፋል ይሄ በስፋት ተጠቅሷል እሷም በጣም ቤተሰቧ ነጋዴ የነበሩ ጥሩ ኑሮ ይኖሩ የነበሩ ናቸውና አባቷም ከዚህ ሲልኳት ቃል አስገብተው እንደዚህ አይነት ነገር ውስጥ እንደማትገቢ ብለው ስትፈራስቸር ነው የገባችው ግን በኋላ ላይ አላማው ስቧት እንቅስቃሴው ስቧት የገባችበትን ገብታለች ብዙ መስዋዕትነት ከፍላለች በነገራችን ላይ 12 ዓመት ከ5 ወር ነው በእስር ያስቆየችው እና የአንድ ቲኔጀር እድሜ ነውና ከሞትም ለጥቂት ነው ያተረፈችው እርጉዝ ስለሆነች ቅድም ተጠቅሷል 3 ጊዜ የፍርድ ተፈጻሚ እንዲሆንባት ታዞ ያው እርጉዝ ስለነበረች በአጋጣሚ ታልፋ ነው ሶ አንደኛው የትውልዱን ጽናት እናይበታለን ሁለተኛው ምናልባት ፓራዶክስ ሊሆን የሚችለው ደግሞ ለሐሳብ ልዩነት ቦታ ለመስጠት የሚያስከፍለውን ዋጋም ደግሞ እናይበታለን ያ ነገር እስከ ዛሬም ድረስ ተከትሎን የሚመጣ ነገር ነው የትግል አጋርን በጣም ባሰቃቂ ሁኔታ እስከ መግደል ደረጃ ጌታቸው ማሩ አገዳደልን ሁላችንም በተለያየ አጋጣሚዎች ያነበብነው ነው የነ ፍቅሬ መርድ አገዳደል እንደ ኤግዛምፕል ሊጠቀስ ሌሎች ደግሞ ጎልቶ ያለውጡ በርካታ ወጣቶችን በሐሳብ ልዩነትን አኮሞዴት ለማድረግ ባለመቻል ይደረግ የነበረው እንግዲህ ያፈና ከሀገር መሰደድንም በደንብ ያሳየናል ያ ነገር ላይ ከ40 50 አመታት በኋላ አስተሻሽሏል ወይ ዛሬስ የተለየ ሐሳብን ለማስተናገድ ዝግጁ ነን ወይ የሚለው ነገር ግትርነት ሁላችንም ሊያወያይ የሚችል ነው ምናልባት ብሶበት ካልሆነ መስተቀር ተሻሽሏል ብዬ አላምንም በግሌ ሶ እነዚህ ሁለቱ ነገሮች ጎልቶ ይወጣሉ ለኔ ሌላ ይሄ መጽሐፍ አንድ አፕሪሺየት ማደርገው ነገር ያጻጻፍ ስልቱ በጣም የተረጋጋ አጻጻፍ ስልት ነው ያለው ምናልባትም በቅርብ ሪቪው ካደረግነው ውስጥ የፋሲካ ሲደል በጣም ይሄ ማለት ሴራ ትንታኔ መጠላለፍ ስም ማጥፋት ካራክተር አሳሲኔሽን ዘለፋ ምናምን ይባለው ነገር የለበት በቃ ኩል የሆነ ታሪክ ጻፊውም ይሄን ሁሉ ስቃይ በስር ቤት አሳልፈው ብዙ መከራን አልፈው መግቢያው ላይ ምን ይላሉ ምንም አይነት ቂም በውስጥ የለም ሂሳብ ለማወራረድም ይሄንን መጽሐፍ አልጻፍኩም የሚል ነገር ይጣክሳሉ ሰው አጻጻፍ ስልቱ ልክ ቀደም ዳኒስ ይጣክሳቸው እንደነበሩ ብዙ መጽሐፍቶችን ተጽፈዋል ብዙ እንዲጻፍ የጆት ዳውንስ አረግ ነበር ያ ትውልድ ክፍሉ ታደሰ ቅጽ አንድና ቅጽ ሁለት ከሰንጋ ተራማ አምስተርዳም መላኩ ተገኛለ የኃይሌ ፊዳ ላይ አማረ ምግባሩ ብዙ የነ አዲስ ተድላም ብራኑ ባየም ሻሞላው ትውልድ ብዙ ስለዚህ ስለ ኢሃፓምናም ይጣቃቅሷቸው ነገሮች አሉ ግን ይሄኛው መጽሐፍ ልክ እንደ ታወርስ ከ የተረጋጋ ቶን ነው ያለው በዛ በጣም አፕሪሺየት አደርገዋለሁ የሰው ስም ማጥፋት መወነጃጀል ምናምን ነገር ብዙ የለበት ሶ ሊነበብ የሚገባው ነው በኋላ ማነሳቸው ነገሮች እንደ ተጠበቁ ሆኖ ያዩዋቸውን ከኖች ቀደም ዳኒ ጠቅሶታል ይሄ እኔ የሚመስለኝ ህዳር 5 ላይ 19ኛ ልደት በአሊን አክብሬ ወደ ስዊዘርላንድ በረርኩ ይላሉ የመጽሐፉ መክፈቻ ሲከፍት እንደዛ ነው የሚለው ከዛ ታህሳስ 19 ላይ ደግሞ በአዲስ አበባ ዩኒቨርሲቲዎች ተማሪ እንቅስቃሴ እንደነበርና ጥላውን ግዛው መገደሉ ያኔ ደግሞ እሳቸው የ6 ኪሎ ካምፓስ ውስጥ እንደነበሩ እንደውም ስፔሲፊካሊ አርትስ ቢልዲንግ ነበርኩ ይላሉ ሶ እዚህ ጋር ሲተርኩት ወይም ኖት አያያዛቸው ላይ የቅደም ተከተል ስተታለው እኔ የሚመስለኝ ስገምት መጀመሪያ የጥላውን ግዛው ግድያ ታህሳስ 1962 ተከሰተ ያኔ ተማሪ ነበሩ ትምርታቸውን አቋርጠው ነው ከዛ በኋላ ነው ወደ ስዊዘርላንድ የሄዱት ሰው የነዚህ ሁለቱ ቀደም ተከተል ስተት የተዛባ ነው ሌላ ቀደም እንዳልነው በጣም ኤዲቶሪያሊ ያጻጻፍንቱኑ ሚስብ ነው በጣም ማራኪ ነው ምንም አይነት የቃላት ግድፈቶች ብዙ አላየውበትም ግን ይሄን የሚያክል መጽሐፍ ደግሞ ቀደም ዳኒ እንዳለው በጣም ይሄ የፓና የፖ በጣም የሚያስተዛዝብና አንዳንድ ቦታ የሚያሳቀቅ ነው አንዳንድ ቦታ ፖርቲ ይልና እዛው ገልጽ ላይ ደግሞ ፓርቲ አርጎ አስተካክሎ ይጽፋል ኢሃፖ አውሮፓ አውሮፓውያኖቹ ፓስፖርት ዲፓርትመንት ካምፓስ የሚሉት በጠቅላላ በስህተት ነው የሚጻፉትና እንደዚህ አይነት ግድፈቶች ትልልቅ ሰዎች ሪቪው እንደማድረጋቸው መታለፍ አልነበረባቸውም በያስባለው በቀጣይ ህትመቶች ላይ በቀላሉ ይስተካከሉ ስለሚሆኑ የመጽሐፉን ዋጋ ይቀንሱታል ብዬ አላስብም ሌላ ዋቢ መጽሐፍትን ማለት ብዙ ውስጥ ይጣክሳሉ ብዙ መጽሐፍቶችን ይጣክሳሉ ፉትኖት ላይ ይጣክሳሉ መጨረሻ ላይ ሰብሰብ አድርገው ቢጣክሷቸው ምናልባት ሌሎች ሰዎች ሪፈር ለማድረግ ሊጠቀሙባቸው ይችላሉ ይሄም ያን ያህል የመጽሐፉን ዋጋ አይቀንስም ቃለ መጠይቅ ያደረጓቸው ሰዎች አሉ እነሱም ቃለ መጠይቅ ብለው ካታጎሪ አድርገው ቢያስቀምጧቸው አሪፍ ይሆን ነበር ሌላ ምናልባት ሰዋዊ ባህሪ ነው የትግል ጓዳቸውም የትዳር አጋራቸውም ስለሆኑ ምናልባት ብርሃነ መስቀል ረዳ ላይ የተመለከቷቸው ድክመቶች ትንሽ ሳሳ አድርገው የማለፍ ነገር አስተውየባቸዋለሁ እሱን ቢጠቀሱ ጥሩ ይሆናል ብዬ አስባለሁ በአጠቃላይ ግን ስመለከተው መጽሐፉ በጣም ሊነበብ የሚገባው የዛን ትውልድ አስተዋጽኦ የፖለቲካ ኮንትሪቢዩሽን ማወቅ ለሚፈልግ ሰው ሁሉ ሊነበብ የሚገባው ሃይሊ ሪኮመንድ ነው ጥርት ያለ የህትመት እንትን ያለው ለንባብ የሚስብ ፎንቶች ያላቸው በጣም ብዙ ፎቶዎች አሉት ባለፈው የብርሃኑ ሰሙን በፎቶ በጣም ስንወቅሰው ነበር ወሳኝ ፎቶ አካቶ ነገር ግን ፎቶ የሚታይ አይደለም እዚህ በጣም ብዙ ፎቶዎችና አባሪ ጋዜጣ ክሊፖች ምናምን አሉት ግን ጥርት ያለ ፎቶ ህትመት አለው ጥናትና ምርምር ለማድረግ ለሚፈልግም ሰው ብዙ ግብአቶች አሉት በያሰብ ተለፍቶበት የተጻፈ ነው ደረቅ ፖለቲካ ብቻ ያለው አይደለም የማይሰለች በማይሰለች መንገድ የተጻፉ ብዙ ነገሮች የተካተቱበት ነውና ሊነበብ ይገባል ላለው በኋላ ላይ ሌሎች ጉዳዮችን ላነሳ ይችላልው ቴንክ ዩ እሺ ቴንክ ዩ ስለሽ የኔ ፖይንት መጀመሪያ መነሳት ፈልጋው አሁን ስለሽም ስትናገር ስለሱ ስለ ብርሃነ መስቀል ከሳች የተሻለ የሚጽፍ ሰው የለም ሚለውን ፖይንት እኔ 2006 ላይ አንድ በኢትዮጵያ ኬዝ እንደዛ ይባል ነገር ካለ ዲክላሲፋይ ተደረገ አንድ የደርግ ምርመራ ከማከለ ይወጣ እንትን አለና ዶክመንት አለ ሲመስለኝ መጽሐፎንም ታትሟል የብርሃነ መስቀል ረዳ ለደርግ የሰጠው ከትውልድ ቀኑ ጀምሮ እስከ መጨረሻው እስኪያዝ ድረስ የነበረውና ከዛ እነሱ ደግሞ ይሄ ተታአቡ ብለው እንደነው ታጥቆ አንቂና ደራጅ ቡድን ምናምን ብለው እንተቋቋሙት እሱኛው በሱ ስም ያወጣው መግለጫ ለመንግስቱ ኃይለማርያም ባድራሻቸው የጻፈው ጽሁፍ አለ ፕሮባብሊ በደምር የሁለቱ ሲደመር ወደ 100 ገጽ አካባቢ የሚወጣ ይመስለኛልና እዛ ላይ ከውልደቱ ጀምሮ አለና አንደኛው ሜቢ እዚህ መጽሐፍ ላይ አሁን አንተም ስትል ስለሰማው የትውልድ ቀኑ እሱ የሚለው ብርሃነ መስቀል ዛ ዶክመንት ላይ የሚለው መስከረም 17 እንደተወለደ ነው የሚናገረው ያው ስሙም የመጣው ከዛ ነው በሚል መስከረም 17 1936 ነው ተወለደኩ የሚለው ምናልባት ከነጎዲያ ቀደም መስለሽ እንደነሳው 79 ዓመት ይሆን ነበር 18 ሳይሆን ያው ከሳች የበለጠ የሱን ቁጥር ማመን ስለሚቀል አንድ እሱ ነውና ስለራሱ የጻፈው በጣም ሰፊ ሀተታ ሁሉም ነገር እዚህ መጽሐፍ ላይ ሳቸው የጠቀሷቸው ነገሮች በአብዛኛው አንስቷልና ሜቢ ስለ መጽሐፉ ላይ ሳቸው የጻፉበት ምክንያት ስለሆነ ብርሃነ መስቀል ላይ በብዛት ፎከስ ተደርጓል እንጂ ሜቢ ስለሳቸው ለማንሳት ከዛ በኋላ ባላቸው ተሳትፎ እንደውም ቅርብ ጊዜ ድረስ የአገሬ ምክክር ኮሚሽን እጩ ሆነውላ ቀርበው ነበር መጨረሻ ላይ ላስት ከቱን እንትናላሉኝ እንጂና ከዛ በፊት በነበራቸው አስተዋጽኦ የሴቶችን በተለይ ደግሞ አውሮፓ ላይ የነበረውን የሴቶች የኢሃፓ ክንፍ የነበረውን በማደራጀት ብዙ የጥናት ክበቦችን በማቋቋምና ብዙ ሰርቷል ግን ዳኒ ሜንሽን አድርጎታል በጣም መስኪነቱም ስላለ ስለሳቸው ያረጉትን ሜቢ ሌላ የኢሃፓ ባሊ አንዳንዴ ተራ ባሎቹ ላይ የሆኑ አንድ አመት ሁለት አመት ኢሃፓ ትግል ውስጥ የነበሩ ሰዎች በጣም አጋነው የነበራቸው ቫልዩ የነበራቸው ቦታ በጣም ለጥጣው ያስቀምጣሉ እሳቸው ግን በተረጋጋሚ ለምሳሌ አንድ ቦታ ላይ ሮም ከተማን እንደሚያቋት እንኳን ሲናገሩ አንድ ሁለቴ ለጥናት ለሴቶች ጥናት በሚል ስለሄድኩኝ ሮምን አቃታለ ይላሉ ግን ስለነበራቸው የጥናት ስላደረጉት አስተዋጽኦ ምናምን ብዙ ሜንሽን ያደርጉልንምና ከመስኪነትም የተነሳ ከባህሪም የተነሳ ሊሆን ይችላል እንደዛም ሆኖ ግን ቀድሞ በነበረው በተለይም ደግሞ ኢሃፓ ከመሆኑ በፊት ይሄ ኢሃድ ያለ እንደገና ደግሞ እዚህ ሌላ ተመሳሳይ ፓራሌል መልኩ የነጌታቸው ማሩ እና የና አብዩ ኤርሳሞ አብዮት የሚባል የጥናት ቡድን ዛሳት በነበረው በጣም ኤክስቴንሲቭ የሆነ ጥናት የጥናት ቡድኖች የነበሩ በጣም በብዛት ነበሩና አንድ አባል ለመሆን በዚህ በጊዜው ልክ እንደ አባልነት ለመቀበል ሳቸው ለምሳሌ አንድ አመት ከስድስት ወር ነው በጥናት የቆዩትና በዛ መልኩ ስለቆዩ በዚህ በማርክሲዝም ሌኒኒዝም ሐሳብም ሌላው ነገር በጣም ዌልቨርስድ ናቸው ብሎ ማመን ይቻላል ምክንያቱም ጥናቶች ያቀርቡ ነበር እዛ በነበረው በተለይ አውሮፓ ላይ በነበረው ክንፍ ደግሞ መጥቶ የኢሃፓ ወጣት ሊግን በጣም ሲመራ የነበረው የአክሊሉ ህሩይ ከነሱ ጋር ሌላው የኢሃፓ ከፊት ከነበሩት ሰዎች ማለት አንዱ ነበር ከነሱ ከነተስፈይ ደበሳይ ጋር ስለነበሩ በዚህ ምንድነው በነበራቸው ተሳትፎ በውቀትም ባለው እንትንም በጣም በበቂ ሁኔታ መናገር ማስረዳትም እንደሚችል ይሰማኛል ግን እንደው ከባህሪም ጊዜ አልፎ ነገሩን ከማየትም ይመስላል ብዙ ሜንሽን አላደረጉትም እንደው የራሳቸውን ነገር እንትን ብለው ሰፊ ገጻውን ስለ ብርሃነ መስቀል ስለ ልጅነቱ ስለ አስተዳደጉ ሌሎች ነገሮች ለከነ ዋለሊንጋ ስለነበረው ስለ ትርፊቱ ድድሩ በጣም ብዙ ሊነግሩ ሞክሯል እና ለክ በዛም እና መሰገናቸው ለከዛ በኋላ እንትን በያዲክ ዘመን እንግዲህ ማስተዋውሰው ፈረንሳይና አይቨሪ ኮስት ላይ አምባሳደር ነበሩ መሰለኝ ለዛም አምባሳደር እሳቸው ነው ወደ ብርሃነ መስቀል ሲመጣ ለኔ ከዚህ መጽሐፍን በፊት እንዳልኩት ነው ይሄ ራሱ ማን ብርሃነ መስቀል የጻፈው ለደርግ የጻፈው ለማከለ ምርመራ የጻፈው ጽሁፍ ስለነበር በዛና በሌሎች መጽሐፍት ላይ በሚጠቀሰው ለኔ ብርሃነ መስቀል ለኢትዮጵያ ተማሪዎች ንቅናቄ he is a perfect embodiment of like የሆነው ነገር በሙሉ እዛ ሰዓት ምክንያቱም የገባበት ጊዜ እሱ ዩኒቨርሲቲ የገባው ዩኒቨርሲቲ ኮሌጅ እዛ ሰዓት ሲገባ 19 actually ዩኒቨርሲቲ ከሆነ በኋላ ሲገባ 1955 ነውና እሳቸው ሜንሽን በሚያደርጉት ይሄ መሬት ላራሹ የሚለውን ቃል ራስ ኮይን ያደርገው ለመጀመሪያ ጊዜ ይሄ ትግል ማንቀሳቀሻ like እንደ ስሎጋን አድርጎ ያመጣው እሱ ነበር አንድ ቲያትር ጽፎና የመጣበት ጊዜ በተለይ ልክ 1957 በኋላ የተማሪ ንቅናቄ 1956 ላይ የነበሩት የክሮኮዳይልስ የሚባሉት ቡድኖች ሲጀምሩ በነበረው መሃል ምናልባትም ይሄ በኢትዮጵያ የስቱደንት ሙቭመንቱ ላይ እንቅስቃሴ አንድ ባች እና ገብሩ ወልደ ነዘሩ ክሸ አንድ ባች ቀድሞት ይሆናል እንጂ ቀድሞ ከነበሩት ከዛ በኋላ ደግሞ ትልቅ ይሄ ፕሮሚነንት ፊገር ለመሆን በቅቷል ምክንያቱም አብሮት የነበሩት ሰዎች በስምም በሰራም የዚህን ያህል የገነነ ተሳትፎ አልነበራቸውም ከዛ በኋላ ባለው ስማቸውን ሲተካስ እንዲሁ ባለፍ ገደም ለምሳሌ አሁን ገብሩ ወልድ የሚባሉት አሁን ዘሩ ኩሽን ባይሆን በኢሃፓ ላይ የማዕከላዊ ኮሚቴ አንድ ቦታ አንድ ሰዓት ላይ እንደውም ኢሃፓ ምንድነው መሪም ስለነበረ በዛ ይታወቃል ግን ከዛ በኋላ ከመጡት ከነ አሁን ነው አለልኝም ብዙ አብዮቱ ከመምጣቱ በፊት ቀርተዋልና ብርሃነ መስቀል ግን ከሁሉም ቀድሞ የነበረ ለምሳሌ ከሱ ጋር አብሮ በትግል የነበረው ጌታቸው ማሩ አንድ ሰዓት ላይ አስተማሪ ሽመልስ አብቴ አስተማሪ ነበርና ከትንሽ ከተማሪዎች ንቅናቄ ራቅ ብሎ ነበር ይሄን ምድበት ምክንያት ማን ነው ብርሃነ መስቀል ካንዴም ሁለቴ በጊዜው እንትን በተማሪዎች ንቅናቄ ምክንያት በተነሱ ጥያቄዎች ካንዴም ሁለቴ ታስሯል አንድ ሁለተኛ ደግሞ ከዛ በኋላ ወጥቶ ልክ ይሄ ከነ on the question of nationalities ከሚለው የዋለልኝ ጽሁፍ ቀጥሎ በአውሮፓና በአሜሪካ የተማሪዎች ንቅናቄ ላይ የነበሩ እንትኖችን ጽሁፎች ልክ እንደመወያያና እንዳቋም ማያዣ የነበረውን ጽሁፍ በጥላውን ታከለ በሚል ጽሁፍ የሱ ምንድነው the question of nationalities ይመስለኛል ባልሳሳትና እሱኛውን ጽሁፍ በመጽሐፍ ሌሎችም ከዛ በኋላ ለምሳሌ እነ ኢሃድ የሚባለው የኢሃፓ መጀመሪያ የቀደመ የጥና እንትን ምንድነው አደረጅ ቡድን በማቋቋምም ከዛ በኋላም ደግሞ ቀጥሎ ኢሃፓ ወደ ትጥቅ ትግል እንትን ሲል መጀመሪያውን የውትድርና ስልጣና ጀምረው አሲምባሌ መጀመሪያውን ጦር ቤዝ ከቆሙ ሰዎች አንዱ ነውና በእነዚህ ምክንያቶች ከማንም በላይ ዛ ስቱደንት ሙቭመንት ላይ ከነበሩ ሰዎች አንደኛ በእውቀትም እሷ በምትነግረን ከወይዘሮ ሰይን ትምህርት ቤት ብቸኛው ከዛ ወሎ ክፍለ ሀገር ብቸኛው ተማሪ ሆኖ ነበር ወደ አዲስ ዩኒቨርሲቲ የገባውና በሌሎች ከዛም ተማሪዎች ለምሳሌ 1956 ላይ ይመስለኛል የተማሪዎች ኢዙና ለኡዞዋ የሚባለው የሱ ዋና ጸሐፊ ሆኖም ተመርጦ ነበር ይዛ በዛ ጊዜ እንግዲህ ይሄ ለዋና ጸሐፊነትና ለፕሬዚዳንትነት ሲወዳደሩ ኤክስቴንሲቭ የሆነ በጣም በእንግሊዘኛ የሚደረግ የጦፈ ክርክር ተደርጎ በተማሪ የሚመረጥ ነበር ሶ በደምብ ይሄ ምናልባትም በጊዜው ለነበረው ልክ ከነበረው የተማሪዎች እንቅስቃሴ ነገሮችን ሼፕ በማድረግ የነበሩትን የፖለቲካም የሌሎችን እንቅስቃሴዎች ከሱ የተሻለ ከሱ በላይም አለ ብዬ አላስብምና የምንበት ምክንያቱም ደግሞ ትንሽ እዛ ቦታ በተለይ እኔ አንዳንዴ ወይ ባያዝም ስላለብኝ ይሆናል ግን ኢሃፖች ላይ በነበረው ክንፍ ላይ ወይ ደግሞ ኢሃፖች ላይ በነበረው ጉዳይ ላይ ትንሽ ጥርስ የነከስኩባቸው ነገሮች አሉ እነሱን ልክ እንደ አንድ ፓርቲ አባል ሳይሆን እንደ አንድ ተራ ግለሰብ አሁን እኛ እዚህ ቁጭ ብለን በመነጋገርበት ሜንሽን በመናረግበት ልክ የተረዳ ሰው ነበር ለምሳሌ ከእንትኑ በኋላ መጀመሪያ ላይ አልጄሪያ ያያሉ ከነ ኃይሌ ፊዳ ጋር ሲነጋገሩ የኢትዮጵያን ምንድነው በዛ ሰዓት ኦብጀክቲቭ የሆነውን ነገሮች በመተንተን ጉዳይ ላይ ተለያዩ የሚባልበት እንትን አንደኛው የብሔሮች ጥያቄ እንግዲህ አሁንም ድረስ ያለቀቀን እንትን ምንድነው ጭቅጭቅ እሱን ከነ ኃይሌ ፊዳ አንደኛው ኢሹ እሱ ነበር ሁለተኛው ኃይሌ ፊዳ በጊዜው የነበራቸው እንደውም ሩቅ ተጓዥ ነበር የሚባሉት እነሱ የሚሉት ይሄ እንደውም የመይሶኑ አንደርካቸው አሰግድ መጽሐፋቸውን በአጭር የተቀጨ ረጅም ጉዞ የሚሉት ረጅም ተጓዥ ሩቅ ተጓዦች ነን ባይነበሩና ኋላ ላይ መልሰው ማንንም ስሙ ብርሃነ መስቀል ተመሳይ እንትን ላይ መንገድ ላይ ተመሳይ ፓዝ ላይ ቢገናኙ እንደዛ ባዮች ነበርና በዛ ቀጥታ በነበረው የነባራዊ ሁኔታ ወይ ደግሞ ኦብጀክቲቭ የሆነው እንትን ነገር በመረዳት የተሻለ ትንታኔ አቅርበው ነበር ያልተስማሙበትም አንዱ ምክንያት እሱ ነው ከብሔረሰቦችና ምናልባት የኤርትራ ጥያቄ የሚባለው ቀጥሎ ከዛ በኋላ የመጣ ነገር ስለሆነ ነው የምልበት ምክንያት ደግሞ የተለየበት ከኢሃፓ እነሱ ክሊክ ከሚሏቸው ከነ ክፍሉ ታደሰ ተስፋዬ ደበሳይ ዘሩ ኩሽን ማን ነው ደግሞ ዮሐንስ ክፍሌ ይመስለኛል ከነሱ ጌታቸው ማሩና ብርሃነ መስቀል ረዳ ተለይተው የወጡበት ምክንያት ከዛ በኋላ የመጣው የጥፋት ቁልቁለት ከሱ እንመለስ በማለት ላይ ሌላ ምንም አልነበረም ትልቁ እንትን ለምሳሌ እሱ 1968 ላይ የአየር መንገድ ይሄን የሚለው እንግዲህ ይሄን ቃል ያገኘው ከሱ ከእንትን መጽሐፍ ላይ ነው ቀደም ያልኩት ዲክላሲፋይ ከተደረገው ለደርግ ከሰጠው የምርመራ ቃል ላይ ነውና እናንተናም የክፍሉ ታደሰንም መጽሐፍ ድግም ያይቼ ነበር ለቁነት ነው ወይ ብዬ ነው 1968 ላይ የአየር መንገድ ሰራተኞች አድማንምታ እና እናቁም ተብሎ ያፓ በጊዜው የኢትዮጵያ ላባደሮች ማህበር የሚባለው ኢትዮጵያ ላባደሮች አቤታዊ ማህበር ይመስልኛል ይባላል እሱን እነ ክፍሉ ታደሰ በነበሩት በአመራረት ብዙ ስለነበሩ በዛ አስተባብረው ኢትዮጵያ አየር መንገድ ላይ ነበሩ የሰራተኞች አድማ መተው ወደ 14 ሰዎች ይመስልኛል የተገደሉበት አመጽ ነበርና እሱ ሲነሳ አንድ በጊዜው የነበረውን በቃ ምናልባትም ነገሮችን የመረዳትን በጣም የሚገርም ክላሪቲ በሚያሳይ መልኩ የተናገረው ነገር ምን ነበር ይሄ ነገር ለምሳሌ ተመተን እነዚህን ሰዎች አድማምቱ ስንል እናስፈጃቸው ነው ምናልባት አድማ ሰዎች ሲመጡ ተመጣጣኝ በዛ በጊዜው እንግዲህ ተመጣጣኝ ኃይልና አልነበራቸው በ1969 እስኪመጣ ድረስ ይሃፓ በከተማም በገጠርም ይነም ይባል የተራጀ የጠረባ ቡድን የሚሉት ነበር እነሱ ከሱ የተለየ የታጠቀ አካል አልነበረውም ማለት ነሐሴ 1969 ላይ እዚ የት ነው ሰንዳፋ የፖሊስ መሳሪያ እንትስኪዘርፉ መሳሪያ ግምጃ ቤት እስኪዘርፉ ድረስ ነው እነዚህ ሰዎች ሰራተኞች እንትም አድማምቱ ብለን ምናስፈጃቸው ለክ መንግስት አድማንት ሲል ለመቶ ሰዎች ለማፈን ሲሞክር ተመጣጣኝ እርምጃ ምን ወስድ ከሆነ ነው ካልሆነ እንዲው ህዝቡን ሰራተኛ አስገድሎ ሰራተኛ አስመጥቶ በቃኝ ምንድነው ይሄ አመጽ ለማስነሳት ሞክር የሞኝ ጨዋታ ነው ሲል እንደው ቃ ዝም ብለ አንተ አቤቱን ቀርባሻይት ነገር በሚል እንዲመለስ ተደርጓል ከዛ በኋላ ለምሳሌ በመንግስቱ ኃይለማርያም 1969 መጀመሪያ መስከረም ወር ላይ የመናራት የመጨረሻው ማከሌ እንትን ከማከሌ ኮሚቴ ስብሰባ የተካፈለበት ይመስልኛል እዛ ላይ መንግስቱ ኃይለማርያም እንዲገደል ሐሳብ ሲቀር እሱና ጌታቸው ማሩ ነበር ተቃውሞውን ሲሉ የነበሩት ይሄ ነገር የከተማ የክሽብርተኝነት ነው አንድ ሁለተኛ ደግሞ መንግስቱ ኃይለማርያም ተገድሎ የቀረው ይደርጋባል ዝም ብሎ ያናል ማለት አይደለም ነገም ለኛ ነው በሚል ጭራሽ ሌላውን ወጣት ማስመጣት ነው የሚል እንትን ነበር ከዛ በኋላ እንግዲህ የመጣውን በተለይ ከመስከረም በኋላ መንግስቱ ኃይለማርያምና ፍቅሬ መደድ ከተገደሉ በኋላ እንግዲህ በስራት እሳቸውም እንደውም አንድ ቦታ ላይ ታደለችም ይላሉ በመንዛሪ አንድ ሰው አንድ አብዮተኛን እንትን በአንድ ሻርክ አናርኪስት ደምን መልሳለን በሚል ልክ እንደዚህ በከተማ ተጥቀለ በጣም የሞኝ በሚባል ይሄ ውሳኔዎች በጣም ብዙ እንትኖች እንዲፈጁ ምክንያት ሲሆን ይሄ እነሱ ክሊክ የሚሉት የቀረው ከጌታቸው ማሩና ከብርሃነመስቀል ውጪ የነበሩት የፖሊት ቢሮና የማከሌ ኮሚቴ አባላት የነሱ ጥፋት ነበር በተመሳሳይ መልኩ 1968 ላይ እንዲሁ በተለያዩ ክፍለ ሀገሮችና አዲስ አበባ ላይ ለይት ወደ 6000 ሰዎች በአንድ ቀን የተገደሉበት ጊዜ ተመሳሳይ ልክ ይሄ በጣም ጤነኛ የሚባለውና በጊዜው ከነበረው ትክክለኛ የኃይል አሰላለፍ በድርግና በያፓም በሌሎች በጊዜውም የነበረው የፖለቲካ እንትን ዛት ማች ክላሪቲ የነበረ ሰው ነውና ምናልባትም ይሄ በተለይ ያፓ ላይ በነበሩ ሰዎች ከታች ከወጣት ሊግም ጀምሮ ላይም ያሉት ይሄ ችክ ማለት በቃ በትንሽ ነገር ምናልባት በጊዜው ያበጠ እንትን ሴንስ ኦፍ ሰልፍ ወርዝ እና ከዛ ደግሞ የነበረውን የትግል ቦታ ካለ መረዳት በጣም የተነፋፋ ምኞት እንትን ያለ ብዙ የጠፋ ልክ ነፍስ አለ በተለይ ምንድነው ከተማ ላይ በነበረው አገራታውን ሽብር ላይ ማነው አሲምባ ተቀምጠው ሊታገሩ የሞከሩትን ሜቢ ጫከነ ከቦታውም ከትግል ስልትም አንፃር ተቀባይነት ሊኖር ይችላል ግን የወታደሮች መንግስትን ወይ ደግሞ ከጀርባው ኢቭን ደርግ ሲቋቋም የጦር ኃይሎች አስተባባሪ ኮሚቴ ምናምን ተብሎ የመከላከያውን ፖሊሱ ምኑ ደህንነቱ ሙሉ ተቋሙን የያዘ አንድ የወታደር አካል ብቅ በከተማ በ15 እና በ16 ወጣቶች ጥይት ለማውረድ የሚሞክሩ እንትኖች የሞኝ ፉክክር ውስጥ ገብተው የዛው ሁሉ ወጣት እንግዲህ ከተማው ላይ መጥፋት ምክንያት የሆኑበት እንትን ልክ የብርሃነ መስቀልና ጌታቸው ረዳ ላይ እነሱን ካለማድመጥ ከዛ ደግሞ መጡ ኢቭን እነሱንም ወደ ማጥፋት እንደው የእንትኑ ቃል ላይ የሰጠው ለምንድነው ለማከል የሰጠው የምርመራ ቃል ላይ እኔ ገርመኛል ይላል እንደው የሽብር ጥቃት ሰለባቸው ከነ ፍቅሬም በፊት እኔ ያለመሆኔ እኔን አለመግደላቸው ይገርመኛል ይላል የሚሄድበት ምክንያት ደግሞ በተደጋጋሚ ተመሳሳይ ለምሳሌ ጌታቸው ማሩ እና መንግስቱ ኃይለማርያም ታህሳስ ወር ላይ እንትናን ከመግደላቸው እና ሞገስ አምደሚካኤልን ከመግደላቸው በፊት በማን ነው በጌታቸው ማሩ ወንድም በኩል እዛ የደርግ አባል ስለነበር በዛ በኩል ግንኙነት ለማድረግ ተሞክሮ ነበርና እሱን ተደርጎ ምናልባት የድርድር ነገር እንዲሄድ ከዛ የግንባር ጥሪ ተብሎ ደግሞ ደርግ ሲያመጣ እነ ሜሶን ከዛ በኋላ የተቀላቀሉበት ይሄን አምስቱ ፓርቲዎች የመጡበት ሲቀር እነ ከኢሃፓ እነ ሸቱ ጮሌና ዮናስ አድማሱ ተወክለው ራሳቸው ያረቀቁትን የግንባር እንትን መልሰው ረግጠው ሲወጡ ተቃውሞ ተው እንመለስ የሰላም መንገድ ተመለሰን እኒ ወደሚል አይነት ነገር ሲገፋ የነበረ ሰው ብርሃነ መስቀል ነውና ይሄን ሁሉ የሚያደርግበት ታዲያ በዛ በትግል እዛ የተፋፋመ ሰዓት በተለይ ደግሞ ከ69 በኋላ እነሱ 1968 ከነሐሴ ማዕከላዊ ስብሰባ በኋላ ያለ ስራ እንደውም የቀረበበት አንድም በመጨሻ ሲባረር የቀረበበት ክስ የማዕከላዊ ኮሚቴው ስረኛ ሆኛለሁ በልሃል ሚል ነበር። በጊዜው የነበረው ድርሻ የውጭ ጉዳይ ኃላፊ ነበር። የውጭ ጉዳይ ግን ደሞዝም ሳይሱ እንደሚለው እንደቆመና ደሞዝም ሳይከፈለኝ ተቆራጭም ሳይለቅልኝ ያለ ስራ እንድቀመጥ ተደርጌያለሁና በተግባር እስረኛ ነኝ ብሎ ሜንሽን ያደርግ ነበርና ልክ ይሄ እነሱን የመጡበትን በዛ በተፋፋመ ሰዓት በተለይ ደግሞ ከመስከረም በኋላ በነበረው የከተማ ትግሉ ምንድነው ከደርግ የሶማሌ ጦርነት ሲመጣ አሲምባሌ በነበረው የኢሃሰ እንትን ሰራዊት ከተለያየ ከጊዜው የነበረው ተሃት ምንድነው ዋት የሆነ ከዛ በኋላ ከነሱ ውጥረት በነበረበት ሰዓት እንደዚህ አይነት ልክ ይሄ ውጥረቱን የማርገብ ወደኋላ እንመለስ የማለት ጥሪ የሚያደርግ ሰው እሱና ጌታቸው ማሩ ነበር። ጌታቸው ማሩ ለምሳሌ ከመይሶን ጋር የመይሶኖቹም ሰዎች ስለማይከዱት ግንኙነት ያደርግ ነበር በእንትና አንድ ቦታ ላይ እንዲያውም የቀረበበት ክስ መርካቶ አካባቢ ሊገደሉ የተዘጋጁ የእንትን ሰዎች ተናግራ አስመልጠሃል የሚል ክስ ቀርቦበት ነበር። ሲመስለኝ ማለት ነው የህይወት ተፈራ መጽሐፍ ላይም አለና በእነዚህ መንገድ በዛ ሰዓት በጣም ቀውጢ በነበረ በሰዓት ደም በሚቃቡ ሰዓት ምናልባትም ቀድሞ ሲጀመር መስከረም ላይ ቢሆንላቸው መስከረም ላይ እነ መንግስቱ ኃይለማርያም ሊገሉ እነ ፍቅሬ መረድ ላይም ቀድሞ ከመተኮሷቸው በፊት ቀድሞ የነ ብርሃነመስቀል ቢስሙ አንድ ነገር ከዛ በኋላም በሆነው የጥፋት ቁልቁለት ላይ ምናልባት የነበረውን ብርሃነመስቀል ኢህአዴን በማደራጀት ኢህአፓን በማቋቋም በሌሎች ማነው ስሙ ጌታቸው ማሩም ቢሆን ኢህአፓ ኢትዮጵያ እዚህ የነበረው እንትን ብዙም አልነበረም። ምክንያቱም አጠቃላይ ስብሰባውን ኢህአድ ብሎ ሲያቋቁም አውሮፓ ውስጥ ከኢትዮጵያ ሁላ ተወካይ ሳይላክ የአልጄሪያው ቡድን ነበረ። አልጄሪያ ቡድን ማለት እነ ኢያሱ አለማየሁና እሱ አሁንም በህይወት አለ ኢያሱ አለማየሁና ብርሃነመስቀል ረዳ ነበረ እንዲወክሉት የተደረገው። ኢትዮጵያ ውስጥ የነበረው የኢሃፓ ሰፊው የጥናት ክበብ ወይ ደግሞ ሰፊው ቡድን አብዮት የሚባለው የነ ጌታቸው ማሩ ክንፍ ነበርና በጣም በብዛት ኢሃፓን ሲቀላቀሉ ትልቅ ቁጥር ይዞ የገቡት ኢትዮጵያ ውስጥ ከነበሩት ማለት ደግሞ ሰፊ የጥናት ክበብ የነበራቸው እነሱ ናቸውና ሁለቱ በነበራቸው ተሰሚነት ሁለቱ በነበራቸው ይሄ ፓርቲዎቹ ሁለቱን ኢህአዴንም ማነው አብዮትንም የሚባለው የጥናት ክበብን በማቋቋም በነበራቸው እንትን የኃይል ሚዛኑ ማዛባት በሚችሉበት ልክ ቢሆን የነበረው የታሪክ ትራጀክተሪ በዛ መልኩ ይወድቃል ብዬ አላስብም። እና እንግዲህ በመጨረሻ የሚመጣው እነዚህን ሰዎች ጌታቸው ማሩን እንትናን ማነው ብርሃነመስቀል ብለው ማሳደድ ነው። እዛ ብርሃነመስቀል ከዚህ እንትን ብሎ ምንድነው ከአዲስ አበባ ጠፍቶ ወደ መንዝ ትግል ለማካሄድ ይሄዳል እና እሱ ላይ ተመልሶ ቅድም ያልኩትን ይሄ የመኢሶን ለነቃ ለታጠቀና ለተደራጀ ትግል ቢለው እነሱን ተመሳሳይ ታጥቆ አንቂና አደራጅ እንትን ቡድን ብለው አቋቁሞ ከታደለች ጋር ወደዛ ወደ መንዝ አካባቢ ሄደው ከዛ ተይዘው ነው የመጡትና በሚገርም ሁኔታ ሜቢ እዚህ መጽሐፍ ላይ ተሳስቼ ከሆነ ወይ ረስቼ ከሆነ አላውቅም ግን ኢሃፓዎች ይሄ እነሱ ምንድነው አንጃ ብለው ያባረሯቸው የነ እርማት ንቅናቄ ብለው የነ ብርሃነመስቀል ውስጥ ደምስ የሚባል ሰው እያለ እዚህ መጽሐፍ ላይ ሜንሽን ያደርጉታል እሱ እንዲገለው ነበር የተላከው እንዲገለው ወይ ደግሞ ሰልሎ ያለበትን የነሱን እንትን ምንድነው ሁኔታ አጥንቶ እንዲመጣ የተላከ ሰው ነበርና እሱ ነው ማነው ብርሃነመስቀልን ቁጭ ብሎ ምንድነው ከተረዳ በኋላ ኢቭን ምንድነው የዚህ ነገር አካል ሆኖ ከዛ በኋላ በጣም በነበረው እዛች መንዝ ላይ በነበረችው እንቅስቃሴ አጭር ብትሆንም እዛ ላይ አንድ ፕሮሚነንት ሆኖ ቦታ ከመምረጥ ሌሎች ቦታዎችም የትግል ቦታም ከማዘጋጀት ጋር ምናምን እነሱን ሲያዘጋጅ የነበረውና ከዛ በኋላ ታስሮ ከነበረ በኋላ ምናልባት መንግስቱ ኃይለማርያምን የልምምጥ የሚመስል አይነት ነገር አንድ ደብዳቤ ጽፎላቸዋል ነፃ ይውጡ ከዛ በህጋዊ በሆነ መንገድ ተደራጅተን እንቀጥል ኦልሬዲ በህጋዊ ወይ ከፌል ህጋዊና ለዚህ ደግሞ ምንድነው እኛ የምትለቁን ከሆነ የነበሩትን ሚስጥሮች አሳልፈን እንሰጣለን የድርጅት ሚስጥሮችን አሳልፈን እንሰጣለን የሚል ነገር ነበርና ከኢሃፓዎቹ በኋላ ከዛ በኋላ አንዳንድም ክደት የሚቆጥሩት አሳልፈው ሰጥተውናል ብለው የሚሉትም ከዛ አንጻር ነውና በመሀል ይሄ ነገር በሚፈጠር ሰዓት ለምሳሌ ንግግር ይጀመር የሚሉትን ሐሳቦች እዛ ከወጣ በኋላ እስር ቤት ሆኖ ከመይሶን ጋር ለምሳሌ ያለውን ይሄ ምንድነው ወይ ግንባር ነው ለመጀመሪያ ንግግር እናልክ ሲባል ይሄ ምንድነው ይሄ ፎንት አንድ የሆነ ጋራ ለሁለት ሆኖ አንድ ግንባርን እንትን እንመስረት ሲባል ምን ማለት ነው? አንድ አብዮት ብለን ተመሳሳይ ሐሳብ ይዘን ማርክሲዝም ሌኒኒዝም ብለን ሁላችንም ተንካለን በኋላ ለምንድን ነው እኛ ሁሉ ጊዜ አሁን ጊዜ ካለፈ በኋላ እነዚህ ሰዎች ለምን ተጣሉ? ሻቢያም ህዋትም መይሶንም ምኑ ማርክሲዝም ሌኒኒዝም ደርግንም ጨምሮ ይላልና ለምን ተጣሉ ብለን ሁሌኛን ምን ጠይቀውን ጥያቄ በተመሳሳይ እሱም ጠይቆ ከሆነ ግንባርም አይደለም ውህደት ነው። ተመለሰን ከነዚህ ሰዎች ጋር ማድረግ ያለብን የሆነ መርህ ተቀምጦ ቢሆኑ መርሆች ላይ ተስማምተን ውህደት እናድርግ ብሎ በዛ ሰዓት ይሄ እንግዲህ 1971 በታሰረ ሰዓት ሚለውና አንድም ከእንትን ጋር ምንድነው ስሙ ከኢሃፓ ማዕከላዊ ኮሚቴ የተባረረበትም ይሄ ሲምፓታይዝ ታደርጋለህ ለመይሶኖች ትደግፋለህ ትከራከራለህ በሚል ነበርና እነዚህ ነገሮች ለምሳሌ ምናልባትም ልክ እንደ ራሱንም ሂስና ግለይስ አውርድ እንደሚሉት ማውረድ በሚመስል መልኩ ይሄ ለደርግ የሰጠው ምርመራ ቃል ላይ እንትን ይላል ምንድነው ከተማሪዎች ይሄ ከተማሪዎች ንቅናቄ የመጣ አዙሪት ነው መስለኝ ከንግግር ይልቅ ስም ማጥፋት ለመጠፋፋት መሞከር አንዱን እንትን ማለት እና ብሎ ሜቢ ቃል በቃል ሜንሽን ለማድረግ በጣም ባሪፍ መልኩ ተሳስቀምጠው ከተማሪዎች ንቅናቄ ጋር ተያይዘው ስለመጡ ችግሮች ይላል። ተማሪዎች ንቅናቄ እንግዲህ 1957 በኋላ የነበረው በተለይም ማለት ነው እነሱ የነበሩበትም እንትን ነውና ሀገር ውስጥ የነበረው ኢትዮጵያ ተማሪዎች ንቅናቄ በተለይም የአዲስ ዩኒቨርሲቲ ተማሪዎች ማህበር ገና ከምንጩ በዲሞክራሲያዊ ውይይትና መግባባት የሚያምን ህጋዊ ወይም ይፋይ አብዮታዊ አመራርና ባህል ወይም በአሸባሪነት ብቻ የሚያምን ህቡ አመራር አቅፎ ነበር። ክፋቱ ሁለቱም አዝማሚዎች በረጅም አብዮታዊ ትግል ሳይለያዩ የካቲት አብዮት ስለፈነዳ ሁለቱም በኢትዮጵያ የፖለቲካ ድርጅቶች ውስጥ በተለይም በኢሃፓ ውስጥ ተያይዘው በፖለቲካ መድረኩ ላይ ብቅ አሉ ይላል እና ይሄ ምናልባትም ለራስም የወረደ እንደ ሂስም ከተባለ እውነትም ከዛ ጊዜ ጀምሮ በተለይ ስም መጠፋፋቱ እንደዚህ እንዲያደረገ እንዲያለ አንዳንዴ በጣም የወረዱ ክርክሮች ለምሳሌ ማን ነው መለስ ዜናዊ የገባበት ሰዓት አዲስ ዩኒቨርሲቲ 1965 ይመስለኛል ካልተሳሳትኩ 1965 ወይ 66 ላይ ሲከራከሩ የምንድነው ለተማሪዎች ማህበር ፕሬዚዳንትነት ሲከራከሩ እንደ አንድ ክርክር ብሎ ሲያቀርብ የነበረው እንግሊዘኛ ዩር እንግሊሽ ራዘር ሼኪ ብሎ ከመድረክ ላይ የተባረረበት እንትና ልክ እንደዚህ በጣም ፖለሚካል የሆነ ክርክር ከተማሪዎቹም እንቅስቃሴ ምናልባት ከዛ በኋላ የመጣ ሳይሆን ቀድሞም የተወለደ ቀድሞም የነበረ ይሄ ስልጣን ከመውደድም ጋር የተማሪዎች ማህበር ፕሬዚዳንት ከመሆን አብዮተኛ ከመባል ከሱ ጋር የተያያዘ ነው ይላልና እሱን ደግሞ ሲነግረን አልፎም ምናልባት በጊዜው ለደርግ ለመፈታትን ፈልጎ ነው ይችላል ግን ደርግም ቢሆን አብዮተኛ ነው ልክ እንደኛ አብዮተኛ ነውና የሚያለያየን ነገር በኢትዮጵያ ውስጥ የዳበረ ዲሞክራሲ አለ ልክ እንደዚህ ብሎ አንዳንድ ቃላቱ አሁን ከምንጠቀምባቸው አሁን ከምንላቸው ቃላት ጋር መመሳሰሉ የትም አልተሻገርን ፈቀላልንም ወይ እንድንሉ ያስደኛልና ይሄ የዲሞክራሲ ባህል አለመዳበር ነው ይላል እንደዚህ ቃል በቃል ነው ከሁለታችን ጋር የነበረውና ተቀራርቦ ያለመነጋገር ነገር ነው ይላልና ከነዚህ ጋር አንፃር ለኔ ብርሃነ መስቀል ምናልባት በህይወት ቆይቶ አሁን 79 ዓመቱ ላይ ብናገኘው ከሱ ጋር አውሮፕላን የጠለፉት እነያሹ አለማየሁ አሁንም በህይወት ስላሉ አሁንም በህይወት ኖረው ብቻ አይደለም ይሄ በትዕቢትና ልክ በጣም በእብሪት ምናምን ሲናገሩ መርዝ ሲተፉ ስለሚኖሩ ናት ቢኖርና ቢያየው የመጣንበት እንትን ተመሳሳይ ንግግር የሚናገር ይመስለኛል። አሁን ዳኒ ተመሳሰለ የሚለው ነገር ምናልባት እንደ ግለሰብ ወይ ለሱ አንድ አርቆ ሐሳቢ ወይ ደግሞ ምንድነው ሩቅ ሐሳቢ ወይ ምንድነው ፋርሳይትድ ነው ቢያስብለውም ለኛ ግን በጣም ትልቅ የሚያሳፍር ነገር ነው። ምክንያቱም የዛሬ በህይወት የሌለ በ35 ዓመቱ የሞተ ሰው በ79 ዓመቱም ተመሳሳይ ምክር ይመክረናል ብለን ካሰብን ልክ ምን ነው ፈቃላልን በቃ ይሄ ሁሉ እንትን መበስበስ ነው ሌላ ምንም ሊባል አይችልም ወይ አንድ ቦታ እዛው ሰዓት ላይ ተመሳሳይ ክርክር በቃላት በታሪክ ሁኔታ በሌላም ተመሳሳይ ጭቅጭቅ ከዛ አሁንም የመጠፋፋት ፍላጎት አለ አሁንም የሆነ አንዱን ይዞ ልክ ገደል የመግባት ማንም አያሸንፍበት ጦርነት ውስጥ ልክ ወይ ግጭት ውስጥም የፖለቲካ ልዩነት ውስጥ መግባት አባዜ ያለና የሚያዝን ይመስለኛል። ምናልባት አሁን ቢኖርና ቢያየንና እሱ መጽሐፍ ላይ ምናልባት አሁን ይሄ ኢሃፓዎች የጻፉት በተለይም ክፍሉ ታደሰ ታሪኩን ከአንድ አንቀጽ ባልዘለልና እንዲሁም በጣም ጥሩ አንደበተ ርቱዕና ጥሩ ተናጋሪ ነው የኢህአዴግ መስራች ነበር ብሎ በሶስትና በአራት አረፍተ ነገር ነው ይሄ ሁሉ እንግዲህ እኛ 400 ምናምን ገጽ ተጽፎለት እዚህ ቁጭ ብለን እንወያይበትን ሰው ከነበራቸው ልዩነት አንፃር እነሱ አለን የሚሉትን ፓርቲ ያደራጀውን ሰው በሶስትና በአራት አንቀጽ ነው ታሪኩ የሚናገረው ስለ አማሟቱም ስለ ልዩነታቸውም ሲሆን ከሁለት ገጽ ይመስለኛል ባለሳስበት እነሱ አሁን ስለ እርማት ንቅናቄ ይባላልና ያው እነሱ መንገድ ደግሞ እርማት ንቅናቄ ያሉት እነ ብርሃነመስቀል ቀጥሎ ያፖስት እነ ብርሃነመስቀል ቆጡ ዋላ ከዛም ደግሞ ይሃ ሰውስጥ ወጥቶ ሌሎች ፓርቲዎች ተከፋፍለው እነ ኢሄዴን የሚባለው ፓርቲ ወጣው በዚህ በተመሳሳይ በእነዚህ አመራር ላይ በነበረ ድክመት ስለሆነ እነሱን ነገር ሜቢ በሌላ መጽሐፍ እንመለስበታለን ሌላ ጊዜ ምን እናነሳ ይሆናልና እሱ ይመስለኛል ሜቢ እኔ እንደ እንተላይ ምንድነው እንደ ተቀጣቀቀን ይሄ ከኢዲቶሪያል ቅድም ሜንሽን ከተደረጉት ሌላ ያው ባሏ ነው ልጆቿና ሊቃባት ነውና ያን የመሳሳትና አንዴ እንደም ስሜታዊነት በሱስም ሌሎች ሰዎችንም አሁን ለምሳሌ ዘሩ ከሸነን ይሄ ስመጣፋፋት የለም ቅድም ስለሽ ሲል ነበርና አንዱ ለቦታ አለ እንደም ዘሩ ከሸን ደግሞ በስም ተመርጦውላ ይሄ ተራሰው ሜቢ ሊሆን ይችላል አላቀ ከነበረው ደግሞ የፖለቲካ እንትንም አንፃር ንባብም ብዙ ከንባብ ይልቅ በስሜታዊነት የሚመራን ይሏል እንትናማን ነው ብርሃነመስቀልምና ከሱ አንፃር ሆኖ ሳለ ስም ርዕስ ተከፍቶለት ያደረሰው በደል ታስቦም ተቆጥሮ ይመስለኛል በጣም የስድብ አይነት እንደውም አንድ ጊዜ ተስፋዬ እንደዚህ ያለኝ እንደዚህ ብሎ ልክጤነኛም አይደለም አይተ ነገር የሚል ነገር አንድ እሱን አለ ሌላኛው አልጄሪያ ላይ ሲሄዱ እነሱ ከዚህ ከሱዳን እንትን ብለው 8 ወር ቆይተው አልጄሪያ ሲሄዱ ከዚህ አሁን ካለ ጊዜ ጋር ትንሽ አፕሮፕሪት ለማድረግ በሚመስል መልኩ አልጄሪያና ግብጽ ተመርጦላቸው ግን ግብጽ በአባይ ውሃ ጉዳይ ምናምን ኢትዮጵያ ጋር ጭቅጭቅ ስላላት የቆየም ደግሞ ይሄ ምንድነው ታሪካዊ ጠላትነት አይነት ነገር ስላለበት አልጄሪያን መረጡ ብላት አስቀምጣለችና ፕሮባብሊ አሁን ካለ ሲቹዌሽን ጋር አብሶ አፕሮፕሪት ለማድረግ ካልሆነ በስተቀር እሱም እንደሚለው መርጠው የነበሩት ቻይናና ኩባ ነበር ለትግልም ፈልገው ስለነበረ እና እሱን ተከልክለው በከፍተኛ ጫና ነው እንደውም ቃል በቃል የሚለው አስመሮበት ራሱ ያሰመረበት የደርግ የሰጠው ቃል ላይ አስመሮበት በከፍተኛ ጫና አልጄሪያን መረጥን ይላል ይሄ ሌላው ይሄ ነው ቅድም ያልኩት የተወለደ ቀኑ ያን አንድ ቀን ስህተት አለ እንደገና ደግሞ ስለ ህይወት ታሪኩ ሲጻፍ ቢቢሲ ላይ ሄዶ ከሰራ በኋላ ኢትዮጵያ ውስጥ ደግሞ ተመልሶ ኢትዮጵያን ሄራልድ ላይ ለ6 ወር በትርጓሚነትና በሪፖርተርነት ሰርቷል እሱ ከዛ ምናልባትም ደግሞ ከዛ ሲከሰሱበት ከነበረው ከነ ብርሃኑ ዘሪውን አዲስ ዘመን አዘጋጅ ከነበረው ከነሱ ጋርም የነበረው ቅርርብ የተፈጠረው በዚህ ይመስለኛል ሜቢ እንደ ሰመሪ እንደማጠቃለያ ብዙ ሰዓት ወሰድኩኝ ብርሃነመስቀል መጀመሪያ ላይ እንዳልኩት he is the perfect embodiment of the Ethiopian student movement እና ይሄን ደግሞ ምንበት እንደ ሰው እነዚህ ሰዎች ኦልሞስት ሁሉም ጌታቸው ረዳ ተስፋዬ ደበሳይ ዘሩ ክሸን ማን ነው ክፍሉ ታደሰ እነዚህ ሌሎች እና ዮሐንስ ክፍሌ ኢቭን ያገቧቸው ሰዎች እዛው የትግል አጋር የነበሩ ሰዎች እዛው አብሯቸው ታጋይ የነበሩ ሰዎች እንደማነሱ እንደነ ብርሃነመስቀል ላይ የነበሩ ሰዎች አንድ አዙሪት ውስጥ ኖሮ የሞቱ ሰዎች ናቸው ግን beyond that እዚህ መጽሐፍ ላይ ለምሳሌ ሁሌ ሌሎችን ትውልዶች መከስበት ልክ ወይ ሃይሌ ፊዳንስና አነሳ እዚሁ መድረክ ላይ ክላሲካል ሙዚቃ ስለመውደዱ ስናነሳ ለጥበብ ሚራራ ነፍሳለውና ያን ደግሞ በጻፈው ልቦለድ ስለ ኢትዮጵያ ገበሬ ብሎ የጻፈው መጨረሻ ላይ የጻፈው በጣም የሚገርም ልቦለድ አርቲስቲክ የሆነ እንትን ያለው ሰው ፍላጎት ያለው ሰው እዛ ደግሞ እንደ ሰው ኖሮ ልጆች ወልዶ ምናልባት 35 አመቱ አጭር ነው ግን ለትግል እድሜ ደግሞ ዋለልኝ በ25 እና በ26 አመታቸው ስለሞቱ ረጅም ጊዜ ግን በስርዓትም የሆነ ኢትዮጵያን ፖለቲካ በግዜ የነበረው ሚዛን ሽፍት ማድረግ በሚችል መልኩ ተጭኖ የሄደ ሰው ስለሆነ መሞቱ ምናልባት ደግሞ የጊዜው የነበረው መንፈስ የመጣ አጠፋፉ የሞተበትን መንገድ ትምርት ነው የሚሆነው የጊዜው መንፈስ የሚያሳየን ነው ከዛም ደግሞ ሰዎች መኖራቸውና አንድ ክርክር ስለሚነሳ በጊዜው ብትኑ አንተ ምታረጋለህ ሰዎች ስለሚሉና እነዚህ ሰዎች ነበሩ ተው የሚሉ ታረቁ የሚሉ በሰላም እንነጋገር የሚሉ ሰዎች በጊዜው ከነሱ መሃል አጥፊዎች ከሚባሉት መሃል ነበሩ እንዲው አለ መስማት እንዲው ወይ ግልፍተኝነትና አላቀም ምን እንደሚባል ከከኔ በላይ አገር ወዳድነት ወይ ደግሞ ከኔ በላይ ትግል ስልት ላሳረ ማለት ጉዳይ ካልሆነ በስተቀር ሆኖ የመገኘት ብቻ ሰው ያለ መስማት ችግር ያስመረጠና በዛ ብዬ ልክ ምናልባትም ኦፍ ኮርስ እንትን መሞቱ ልክ የመረም ከጊዜ ከነበሩት ህይወት የጠፋበት መንገድ ከሚያሳዝኑኝ የጊዜው ታጋዮች መሃል ትምርት ተጥቅሶ ስለመጡ ብርሃነመስቀል አንዱ ነውና ብዙ ሰዓት ወሰድኩ ቴንክ ዩ So refresh le maragyal. من از کویتا چه گفتشو کارلاشو یه توپیا بک فورم ناو سامن ته و نه مثلا یه حدود بسیارولین نرگالن لذاریت مرت او انتن مثلا دانیومانو به تادلچ ኃይለሚካኤል سوستاچین من نشست سواد کربنال بحالا مادریالون اصلا ملسالو می بیسون تن کاره یاس کوچو یسون اساقوچی نو تارگی یاس کوچو سرالو سون کتالو اسکازانگری ودلایک و یه متاچو مساتفشیاللاشو ميساتف كالله بالناس كده اسكازاوي داني وي سلاشي متجمرت كالله اوكي من الوقت سو اسكي جابا تورونو تورو ارغنو ريفير ركو داويت من الوقت عندنا نغروچن كلاريفاي لمارك داني ያለበት መንገድና እኔ ያልኩበት ትንሽ ይራራቃል ይሄ ከዚህ በኋላ እንደዚህ አይነት መጻፍ አይጻፍም እናም በሚል ሳይሆን የተከስኩት ለምሳሌ እንደ ትዳር አጋር የፍቅር ህይወቱ ይሄ ያልከውን ክላሲፋይድ ዲክላሲፋይድ ሆኗል ያልከውን ዶክመንት በመጽሐፍ ላይ ሲጠቀስ ነው ያየሁት ሙሉን እንደ ዶክመንት ሙሉን አግኝቼ ሙሉን አላየሁትም ግን የተለያየ ቦታዎች ላይ ኮት ሲደረግ አይቻለሁ እዛ ላይ በምን ሁኔታ ውስጥ ሆኖ ነው የጻፈው ሙሉን ሊጽፈው ይችላል ወይ ይሄ አንደር ዱሬስ ሆነም ጽፈው ነገር ምን ያህል እንትናለው የሚለው ነገር እንደተጠበቀ ሆኖ አሁን ጻሐፊዋ በዚህ መጽሐፍ ውስጥ የተጠቀሳቸው እዛ ውስጥ ያልተጠቀሱ ብዙ ነገሮች ሊኖሩ ይችላሉ የነበረው አስተሳሰብ ምናልባት መሰረታዊ የሆኑ ነገሮች እዛ መርማሪዎች ሲጠይቁት ለነዛ የሚሰጣቸው ምላሾች ይሆናል እንጂ ተረጋግቶ ምናምን የጻፈው ብዙ ነገር ይኖራል ብዬ አላስብም ነገር ግን እሷ ለምሳሌ መጽሐፍ ውስጥ አንዴ ትዝ ካለህ መጀመሪያ መጥቶ የሷ ቤት ያረፈ ቀን የበሉ እየጠጡ ይጫውቱና መጨረሻ ላይ ቀልድ ተነስቶ እስቲ ቀልድ ንገሪን ብሏት የሆነ ስለ ጉራጌዎች ምናምን ቀልድ ሲቀልድ በዛ ላይ በጣም ተቆጥጦ የሰጠው ሪፍሌክሽን እና ስለ እንደዚህ አይነት ነገሮች ያሉት አመለካከቶች አውሮፕላን መጥለፍ ለምን እንደፈለጉ የተለያዩ ነገሮችን ያነሳልና ስለሱና ብዙ የሚነግሩ ነገሮች አሉ ስለሱ ከዛ በኋላ አይጻፍም ማለት ሳይሆን እሷ ካላት ቅርበት አንፃር ከነበራት ቅርበት የተለያዩ ቦታ ዛ አውሮፓም ኢትዮጵያም ከመጡ በኋላ እነሱ ቤትም ለበርካታ ወራትም ወይም ሳምንታት ተሸሽጎ ኖሯል በዛ ወቅትም በነበራቸው ቀረቤታ የሰበሰበችው መረጃ አለ ማንንም ሰው ሊያገኘው የማይችለው አዘርዋይስ ይሄ ብቻኛው ምንጭ ነው ይያልኩ ሳይሆን በጣም የተሻለ አድቫንቴጅ ነበራት ስለሱ ለማወቅ እንደ ትዳር አጋርም እንደ ፍቅረኛም በትግል ውስጥም አብሮ እንዳለፈ ሰው ማለት ነው ያለ ማለት ነው እንጂ እኔም ማምነው ምንድነው ባያስድ ሆኖ የተጻፉ መጻፍቶች ቀድም የተቃቀስናቸው አሉ ይሄ ቅጽ አንድና ቅጽ ሁለት ብዬ ያቱልድም ሆነ ሌሎቹ መጻፍቶች ከነጉድለታቸው ጠቀሜታ አላቸው የሆነ ቦታ ላይ የማታገኛቸው ነገሮች እዛ ጋር ታገኛለህ እዚ ያልተጠቀሰም ነገር እዛ ሊገኝ ይችላል እዛ የተጠቀሰ ነገር ደግሞ እዚ ጋር ዳብሮ ሊቀርብ ይችላል ባያስድ ሆነም ቢሆን እኔ ኢሬሌቫንት ነው ብዬ አልወስደው ማንኛውም መጽሐፍ ማለት ነው እዛ ውስጥ የምታገኛቸው ከተለያየ ከተሰማራህበት ፊልድ ውስጥም ሊሆን ይችላል ቆንጥራ የምትወስደው ነገር ይኖራል ይሄ ግትርነቱ ሪዘንትመንት አለመኖሩ ጥፋትን አለማመኑ አለመጸጸቱ እንደተጠበቀ ሆኖ ማለት ነው አብዛኛው ላይ የማይታይ ስለሆነ ያለ ማለት ነው እንጂ ከዚህ በኋላ እንደዚህ አይነት መጻፍ አይጻፍም እስካሁንም ከተጻፉትም ይሄ ይበልጣል ምን መደምደሚያ ላይ ደርሼ አይደለም የትውልድ ቀኑን just እሷ እዚህ መጻፍ ውስጥ እንደተቀመጠው ነው 18 ያልኩት የአንድ ቀን ልዩነት ያን ያህል ብዙ ዲፈረንስ ያመጣል ይላልስው አይደ مش ይሰማል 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 ይሰማቻል ለኔ ይቆራረጣል ይሰማል ይሰማል ኃይሌ በጥራት ነው የሚሰማው እሺ ምንድነው ሲከጥሩ ብዙ ነገር በጥሩ ነገርም በደንብ በበረራ ዳሳችሁታል ሁሉ ነገር አይ ቲንክ እስኪ ከጥሩ ፖይንቱ ትንሽ አጥኖት መስጠት ያለብኝ ነገር ያለ ይመስላል ብዙ ነገር ተብላላም ስለነ ተስፋዬ ደብሳይ ያለው ስለነ ብርሃነመስቀል ምናም ብዙ ያልተሰሙ ታሪኮች ምናም ናሉ የሚለው ላይ በደንብ ተቆጥቷል ግን እኔ ብዙ ከዚህ ከታደለች ኃይለሚካኤል መጽሐፍ እና በጣም በደንብ በቃ ኤክሰፕሽናል ኤክስክሉሲቭሊ ከሷን የሚገኙና ሌሎቹ ጋር ብዙ ማናገኘው ወይም ደግሞ የዛ ዘመን የሃፓ ታሪክ በሚጻፍበት ኤክስክሉሲቭሊ የሃፓ ታሪክ በሚጻፍበት መጽሐፎች ላይ ስለ እርማት እንቅስቃሴው በጥልቀት ብዙ ታብሎ ሰምተናናቅም እንዴት እንደተቋቋመ እዛ የእርማት እንቅስቃሴው ላይ ደግሞ የመንዝበር ሐራ ይገጥማቸው ከቦታ ቦታ መንቀሳቀስ በቦታ መራራጥ ከዛ ደግሞ የመሐል ሀገር የነዘሩ ክሽንጋ ምናን የነበራቸው ግንኙነት ጋር ምናን በደንብ ብዙ ምናቀው ነገር አልነበረም እና እሱን በደንብ ለብቻው ቻፕተር ሰጣ በደንብ ሰፋር ሄደችበት ነገር በደንብ ዴቭ አቤ እየሰማን ነው ዴቭ ማይኮኖን ሲያደርግ ቢን ሶ ስለርማት እንከሰቃቸው ሰፋ ያለ ነገር አግኝተናል አኔ በጣም እሱ ላይ በጣም ትኩረት ሰጥቼ በጣም ጥሩ ነገር ያገኘው እዛ መጽሐፍ ላይ እሱ ነው በደንብ ሰፋ ያለ ሂደቱ በደንብ እሱን ተሳታፊ ስለነበረች እንዴት እንደምትመለመል እንዴት የአዲስ አበባው ቲማቸው ጋር እንዴት እንደሚገናኙ በኋላ ደግሞ የያሲምባው ፊል ካረገ በኋላ ወደ ወልቃይት በኩል ያለው ወደዛ ወደ ጎንደር ውድ ጋር ለመሄድ ግንኙነት ለመፍጠር የሚያደርጉበት እንቅስቃሴ ቦታን ስጥዋቸው የሚያደርጉት እንቅስቃሴ ምናምን በደንብ ጠብሰቅ ያለ መረጃ አግኝተናልና እኔ እሱ በጣም ይጎላብኛል ሌሎቹ ጋር ብዙ ነገር ሌሎቹ ጋር ይደጋገማል ምናምን አሁን እንደሱ ነገር አለ በያስባለውና እሱ በጣም ጥሩ ነገር አለ በያስባለው ሌላው ደግሞ እንደገና ይሄ የኤግዛይል የነበረው የተማሪዎች እንቅስቃሴ ላይ በተለይ ስለ ስዊዘርላንዱ ብዙ እንደምታውቁት የስዊዘርላንዱ ተስፋዬ ደበሳይ እሷና አንድ ልጅ አለ ማን አብሯቸው የነበረው በኋላ በትክክሉ እዚህ ኢትዮጵያ መጥቶ የሞተው ማለት ነውና እነሱ ነበሩ በደንብ ሲያወሩ የነበረው ስለ ስዊዘርላንድ ቲሙ ምናምን ጥሩ አድርገው እንተ ሌላው የብርሃነመስቀልን ፐርሰናል ሂስትሪዎች ምናምን አሶሳ ዩኒቨርሲቲ አሶሳ ለእንተም ብሎ በሄደበት ሰዓት አሶሳ ዚቤኒሻንጉል በሄደበት ሰዓት ምናምን እንደገና ደግሞ ለተስፋዬ ደበሳይ ምንም እዛ ስዊዘርላንዱ ነው እንዴት ወደ ትግሉ እንደተቀላቀሉ አላማቸው እንደነበረ የጻፈችበት ትንሽ ሌሎቹ ያልነኩትን ነገር መነካካታው ኤክሰለንት ነጥብ ነው በያስባለው እዚሁ ጋር ያይጂ አንድ ዳኒ ሰጣው ኮሜንት ጋር ትንሽ ማሳበትን ተቀሽው ለፍቅድም ብዙ ጊዜ እሷ ከስዊዘርላንድ ከሄደች በኋላ ከኋላ ነው ወደፊት የጀመረች ታሪኩን እሷ ስዊዘርላንድ ከሄደች በኋላ ነው የታሪክ ትግሉን የጀመረችው እንደገና ተመለሳላልከው ነገር አይሆፕ ወይ እንደዛ ሚስኮት እንዳላረጋ አላቅም I think እሷ ሲጀመር ስለ የሃፓ ትግል መኖር እንደዚህ መሆን ስለ ተማሪዎች እንቅስቃሴ ስለ ኮሚኒዝም ምናምን ምንም የምታውቀው ነገር አልነበረም ልክ በጣም ይሄ ነገር ወደ ህይወት ተፈራታው ሪዝ ስካይ በደንብ ይወስደኛል እሷም ምንም ሳታውቀው ዝምብላ ጀመረችው በኋላ በቃ ልጅቱ ለአባልነት ተመርጣለች ተብሎ እንደተነገራት ሆነና ልክ እሷም ስዊዘርላንድ ስቴት ለምን አትቀላቀሉም ብሎ እንደተየሷ ቀድማ ሄደች አንድ ህት ነበርቻትና እሷ አቀሳ አገናኘቻቸው ተስፋዬ ደብሳይ ጋር ከዛ የግሩፕ ጥናት የተባለ እየገባች በጣም ይደብራት እንደነበረ ምህር ያስጠላት እንደነበር ሞር ከዛ ይለቀሷ ስለ ፌሚኒዝም ምናምን ነገር በደንብ አተኮር ለምትፈልገና ሞር ስለ ሃፓ ያወቀችው የዚህ ስዊዘርላንድ ቲም ከመቆም በፊት ያለው ስለዚህ ስለ ተማሪዎች እንቅስቃሴ ክብጥናት የክበብ ጥናት አለ አይደለ ሮብ በሮብና 40 የሚያካሄዱት ምናምን እነሱ ላይ ሆና ከስዊዘርላንድ ከጀመረች በኋላ ወደ ኋላ የተመለሰች ለካይዛን ቀን ሲያረጉ የነበሩት ይያለች ምታያቸው እንቅስቃሴዎች ምናምን በኋላም ብርሃነመስቀል ሲመጣ ምናምን ከመታቆ ነው የጀመረችው እሷ ስዊዘርላንድ ነው ስለ ሃፓ መኖር አለመኖሩን ለምታቆና በኋላም ደግሞ እንደዚህ የተለያዩ ስብሰባዎች ላይ የስዊዘርላንድ ቅርንጫ አስተዳደር ይታወቃል እና ስትሄድ ምናምን ያይሽት ስለጣፈች ነውና ከስዊዘርላንድ ጆይን አርጋ ወደ ኢትዮጵያ መጣ ለሀገር ቤት ሚሽን ተለካ ሀገር ቤት ገብታ መታገል እንዳለባት ምናምን ሀገር ቤት ስትገባ ደግሞ ኦሬዲ እንተናን ጌታቸው ማሩ ምናምን ነዘሮክሽ ምናምን ለታርጎ እንደጀመሩት ምናምን ይሄ ስለሄደች ነው እንጂ አይሆፕ ከኋላ ልጀመረች መስዋ ከመታቀውና የትግሉ ከተቀላቀለች በስለጀመረችና ግን ታሪኩን ስትጽፈው ግን ተማሪ ያለችም ታያቸው የነበሩት ነገሮች የሷው እንድምራሱ በኢሃፓ በደርግ ሰዎች እንዴት እንደተገደለ አባታ ሁሌ እንዴት ሲያስብ እንደነበረ ፖለቲካ እንዳትገባ ያስቡ እንደነበር እሷም ሞር እንደዛ ታረግ እንደነበር ምናምን አይታለችና እዛ ሆና ስለ ረሃቡ ስለምስላ አረጋችና አይ ቲንክ እንደዛ ይመስላል ከኋላስ ነው ጀመረችው እሷ ስለ ትግሉ ካወቀችበት ቀን ጀምሮ ነው ተርጉልክ ህይወት ተፈራ ለምንድነው ጌታቸው ማሩ ክብጥናት ላይ ሲያስራ ለምንድነው ስለ ኮሚኒዝም ስለ ነዚህ ሰዎች ስለ ነቼኩ ፈራ ምናምን ይነገረኝ ምን ያደርግልኛል ብላ እንደተናገረችውና በኋላ ግን ሲገባት ኦኬ ለካ ዩኒቨርሲቲው ሪቮቹ ሲመጡ ነው የሚማሟቀው ዝነሱ ሲወጡ እንትን ይላል ምናምን ያለች ትግሉን ከገባት ጊዜ ጀምሮ እንዳወራችሁ ስለ ነኪሲ ስለ ኪሲንግ ፑሉ ምናምን እንዳወራችሁ አይነት ነገር ይመስላልና ይሄን ካልኩ በኋላ ሌላው ደግሞ እዚህ አንድ ይሄን ነው ለምንችለው ሌላው ትንሽ ዳኒ ሲያስርዳ በነበረው ላይ አይ ቲንክ ስለ የሃፓ ከጻፉ መጽሐፎች ብዙ በተሟላ ጠብሰቅ ባለ መልኩ በቃ በደንብ ወል የተገለጠላለው ነገር አይሆፕ እኔ ብዙ በዚህ መልኩ ይጎልብኛል መጽሐፉ አንድ ሰው ከመሬት ተነስቶ ዛሬ የታደለች ኃይለሚካኤልን መጽሐፍ ቢያነባው በጣም ብዙ ነገር የትስል ኢሃፓም ስለሚባለው ልጅ ተሟላ ስዕል አይኖርው ቅድም ዳዊት ያልከው ላይ በጣም መስማማው ነጥብ የክፍሉ ታደሰ ይብዛ ሚናስም ክፍል አንድ ክፍል ሁለት ያ ትውልድ ዘ ጄነሬሽን የሚለው መጽሐፍና በኋላ ደግሞ አይ ወይ አንቺ ሀገር ብሎ ይጻፈው እንደገና አይ አንቺ ሀገር ነው ኢትዮጵያዊ አይ ቲንክ ኢትዮጵያዊ ብሎ ለህይወት ተፈራና ለእንተና ለዚህ ለታደለች ኃይለሚካኤል ይጻፈው አለ መጽሐፍ ማለት ነው ከዛ ደግሞ ኢትዮጵያ መጥቶ ሰሞኑን ባላገሩ ቲቪ ላይ ምናምን ላይ ያረጋቸው ኢንተርቪውዎች አሉና በኋላም ደግሞ አንድ አንድ ለውጭ ሀገር ለቢቢሲ ለሚስታቸው እንትኖች ምናምን ለሰማሰው እንደና በጣም ብዙ በዛ ጉዳይ ተጻፈውትን ምናምን መጽሐፎች ምናምን ላነበበ ሰው አይሆን የእንትን የታደለች ኃይለሚካኤል አንደኛውን ፓርት ነጥሎ ነው የሚያየው ማለት ነው እንደውም እኔ እንደዚህ ማለት የተሟላ ሰለም ይፈጥርልኝ እኔ ታወርኒስ ካይንሳነብ የጌታቸው ማሩ የነበር እሱ ልጅ አላቆም እኔ ከሌሎች በሌሎች ከዚህ በፊት በነበሩ የ ከታውሪስ ከመጻፍ መጻፍ በፊት ብዙ የእንትኖች ስለዛ ትውልድ የሚያነሱ መጻፎች ተጽፈዋል ግን የጌታቸው ማሩን መኖር ምናም ማንም ሲያወራ ሰምቻለሁ ወይ ተጠቅሶ አናስተውል ይሆናል ወይ ሮሉ ላይ ገባን ይችላል ይሆናል ግን እንደዛ ነገሮች እንዳሉት ሁሉ እሷም ህይወት ተፈራም አክቹአሊ ዘ ሴሌብሬሽን ኦፍ ጌታችን ኢየሱስ ሙገሳ ነው እንጂ ሌላ ታሪክ አይደለም ኢየሱስ ለማውጣት ቢጻፍኩት እንዳለች ሁሉ ኢየሱስን ሮል ከዛ ደግሞ የብርሃነመስቀል ሮል ያወቅን በሚልበት ሰዓት እነሱን በደንብ ስፔሲፊካሊ የበቃ የስበት ማዕከሉ የመጻፍ ዋናው ስበት ማዕከል ብርሃነመስቀል ለኢሃፓ መፈጠርና በኋላም ደግሞ በኢሃፓ ትግል ውስጥ የነበሩ ኢንቮልቭመንት በደንብ አድርጎ እሚዳስስና የብርሃነመስቀልና የታደለች ኃይለሚካኤልን በትግል የነበራቸውን ዳና ብቻ የተከተለ ይሄደ አድሬስ የሚያደርግ እንጂ ብዙዎቹን እሱ አክቹአሊ የድርጅቱን ስትራክቸር ህቡ ምናም ሆኑ መጻፉ ላይ እሷ ስለምታውቅ ብቻ እንድትጽፍ ያስገድዳታል ሪሰርች አርጋ ሰፋ አርጋ ስለሌሎቹ ኢንተርቪው አርጋ ምናምን መጻፍ እንዳትችል ያረጋታል እንደውም እሷ ታደለች ኃይለሚካኤል በደርግ ምርመራ ጊዜ ላይ ብርሃነመስቀል የጻፈውን እንትን ገብቻ ይቻለው ብላለች በኋላም ደግሞ እዚህ ታድንተን ኃይሌ ገሪማ ከዘሩ ኩሽን ጋር ያረጋውን ስቱዲዮ ድረስ ሄጄ አዳምጫለሁ ኢንተርቪውና ብላለች በኋላም ደግሞ እነ ኢያሱ አለማየሁ ምናምን አይ ቲንክ አሉ ማሰለኝ ምናምን እነሱ በኢሳትም ምን ላይ ሰጡት ኢንተርቪው አይቼ ምናምን አንዳሰው ጠይቄ ጻፍኩት አለ ብላለችና አይው በትግሉ ላይ የብርሃነመስቀልና የሷ ሚና የነበረውን በማትኮር ነው የጻፈችው ብዬ ነው ማስበው ልክ እንደዛና አይ ቲንክ የተሟላ ፒክቸር አይፈጥርም ግን ያትልድን ስናነብ የኢሃፓንም የኢየሱስንም ስናነብ የህይወት ተፈራም ስናነብ ከዛ ደግሞ የነገስ ተጫን እንደነበረን ስናነብ ከዛ አለፍ ብለን ደግሞ ባጭር ተቀጨ የመይሶን ትግልን ስናነብ ከዛ ካርሳይንስ ተማሪዎች ምና መጻፍ ስንጽፍ የነሱንም ደግሞ በመናይበት ሰዓት አይ ሆፕ የተሟላ ምስል ይፈጥራል እንጂ ዳኔ ያለው የእሷን ብቻ መጻፍ ስናነብ ስለዛ ትውልድ በቃ አንድ ቁንጽል ታሪክ ብቻ ይሆናል የምናቀው ከዛው በጣም ብዙ እንትን አለ አሁን የነዘሩክሽ ምናምን ኦንሊ ባድ ሳይድ ይሆናል የምናቀው ግን እነሱም ደግሞ ያ ኢጓቸውን ያመጡበት ምናምን ነገር ስናይ አይ ሆፕ ትንሽ እንትን ሊባስ ይችላል ብቻ እሱም ብቻ ስናነበው የተሟላ መስል የሚሰጥ አይመስልኝ ትንሽ በዛ በኩል ይጎላል በየንም ማሰበውና ሁለተኛው መጽሐፉ ሞር ልክ እንደ ህይወት ተፈራ ለእንደጻፍ ለጌታቸው ማሩ ጻፈች የኛ ሞር የብርሃነመስቀል ዳይናሚክ ከተል ይመስላልና ትንሽ እንደውም የተስፋዬ ደበሳይን ምናምን ለመግለጽ ይሞክራል ግን የተስፋዬ ደበሳይንም ኢትዮጵያ ከመጣ በኋላ ስላለው እንቅስቃሴ ምንም ምታቅ እንዳልነበረችና እሱንም ገልጻለች በየንም ማሰበውና ከዛው ግን ትንሽ በጣም ጥሩ ነገሩ ስለ ኢሃፓ ውጭ ሀገር ስለነበሩት እንደዚህ አጠቃላይ የኢትዮጵያ ተማሪዎች እንቅስቃሴ ከሀገር ከተሰደደ በኋላ ዩኒቨርሲቲም ከተዘጋ በኋላ ስለነበረው አልጄሪያም ስላለው ቡድን አሜሪካም ሰሜን አሜሪካም በአውሮፓም ስለነበረው እንደዚህ ሶማሌ ምን ስለነበረው በጣም ያለ ራሱን የቻለ ሰፋ ያለ ብትስጥስ ያለ ታሪክም ቢኖር ስለ አልጄሪያው እንደዛ መሆኑን አናቅም ነበር ስለ አልጄሪያ ትንሽ ሰፋ ያለ ነገር ነግራናለች ከዛ ደግሞ ነብርሃነመስቀል አሜሪካ ማውሮፓም ሲሄዱ እርስ በርስ ስለነበራቸው ንቀት መናናቅ ምናምን ተስፋዬ ደበሳይ አልጄሪያ ድረስ ሄዶ ይሄ የፉካዎች እንቅስቃሴ ነው ታጣቂዎች ነውና ይሄን ገናናችሁ ምናምን ብሏቸው ነብርሃነመስቀል ላጣጥሏቸው የመጣው ነገር የኢጎ ምናምን መለርካካት እንዳለ የነ ተስፋዬ ልክ ምናምን አላረለ የነሱ ነገር የተማሪዎቹን የኢጎ ማበጥ ምናምን ነገር በደንብ ዳሰዋለች ብዬ ነው ማስበው ግን ከዛ ይልቅ እንደውም እኔ አንድ የ ፕሮፌሰር ማናቸው ላጲሶ ጌዴልቦ ይሳቸው አንድ የመንግስትና አስተዳደር በኋላም ደግሞ ኢትዮጵያ ህዝብና ምናምን ሶስተኛ ድመጻፍ ደግሞ አላችሁ ስለዚህ ስለ ተማሪዎች እንቅስቃሴ ምናምን የሚያወራና አያክሱ መጻፍ ላይ በደንብ አድርገው ይሄን ነገር የተቹበትና ነቅሶ አውጥተው የተቹበት በቃ አጠቃላይ የተማሪውን ቅስቃሴ እርስ በርሱ ሊባለክ ያለበት ምክንያት ምን ስለሆነ ነው ምናምን ብለው እንደ አውትሳይደር ሆነው ምናምን ይጻፉበት አለ በርግጥ እሳቸው የኦነክ ተቻለፈ ተብሎ ቢታሙምና እነዚህ ነገሮች አሉ ብየንም ማሰቦ ግን ከዚህ ልክ ደግሞ አይ ቲንክ ያብዩ ብርሌ የናብዩ የጌራ ተብሎ የሚጻፈው የሚታወቀው ሰው የሐሰን በደንብ ክፍል 2 ነው ያመች እንደሚያወጣ አናቀም እንጂ ክፍል 1 ላይ አሁን ይሄ የተነገረው ነገር ልክ ብርሃነመስቀል ከወይዘሮሰን በጥሶ ከወሎ እንደመጣው እናንተ እንደመጣው ይሄም ደግሞ ከጎጃም በጣም እንደዚህ ጥሩ ነጥብ አምጥቶ እንደመጣውና እዚህ ከመጣን በኋላ ደግሞ በደም ባርጉ ራሱ ይተረከበት አዲስ አበባ ሲታወቅ የመጣበት መንገድ ይሄ አባወሽ የተቀላቀለበት መንገድ ከዛ ይሄ አሰይደበት ነገር ይጣፈበት በጣም እንደዚህ ደግሞ ሌላ በጣም ሌላ አይነት የኢሃፓን ታሪክ ሌላ ቨርሽን እንድናይ የሚያደርግ መጽሐፍ አለ በርግጥ የናስማማው ኃይሉ ምንም የኢሃሰ ክፍል 1 ቅጽ 1 ቅጽ 2 የሚሰጡ ነገራልና I think ብርሃነመስቀል ከዛ ኢሃሰ ከሄደ በኋላ የወሰናቸው ውሳኔዎች በጣም ብዙ የሚታጭባቸው ያንጆ መመሰርት አንድ በቃ ምናም ብዙ ነገሮች አሉና አይሁፕ እሷ ሞር ወደ ብርሃነመስቀል ያደላችና አክቹአሊ ስለ ኢሃሰ ምንም ላታክ ትችላለች ስላልሄደችና እሱን ያለች መሰለኛ ለጊዜው እኔ እነዚህ ናቸው ጥሩ ፖይንቶች ተነስተዋል ግን እንደ ድክመት መጽሐፉ ብዙ የተሟላ የኢሃፓን ታሪክ የሚሰጥ አይደለም የሚለው ላይ በደንብ አተኩራለሁ ሁለተኛው ደግሞ የብርሃነመስቀልን በኢሃፓ ትግል ውስጥ ስለነበረው የትግል ዳናዎች ላይ በደንብ ያተኮረና ሞር እሱ ላይ ተበቃር ጋር ተጨሰራችበት ይመስለኛልና እነዚህ ናቸው ያሉኝ ኮሜንቶች ሌላው ግን በደንብ ተብሎበታል ሰው ሌላውን ደግሞ ቃሪውን ደግሞ በደንብ ማንበብ እሱ ያረጋችሁኝ ኢንተርቪዎች መከታተል ምናምን እዚህ ከተያየን ይልቅ መጽሐፉን ሰፋርገን የተለሻለ ግንዛቤ እንድኖርን ያረጋል ብዬ ነው ማስበው ዳዊት ስለሺ thank you so much thank you ኃይሌ አመሰግናለሁ ሌላ ጆ ገብቷል ጆ ገብቷል ሄሎ ስቲም ድምጹ ይነፋነፋልና ምናልባት እየተንቀሳቀስክ ጆ በጣም ይቆራረጣ ነው ሜቢ ወይ አጥንዘክተ አስተካክለ ወይ ምንም አይሰማ ወይ ወተገባጆ የኛ የሚሰማ ከሆነ ሙሉ አፑን ወተገባጆ የሚሰማው ይቆራል እስቲ አሁን ትንሽ እስቲ ቦታ ወይ ቀይረና የተሰማ አይደለም አይ ቲንክ እንዳይረብሽ ወዲታች ላውርደና ተመለሰና ወይ እንትን በል ኦኬ ዛሬ ምን አልባት እስከዛ አይሰማም ቆይ ወራቶችን ተብያለሁ ጆ የሰማህን ከሆነ ወደ ላይ ተመለሰ እንትን አድርገና እጅ ነውጣና ወደ ላይ ተመለሰ የተቆራረጠ ስለነበር ነው ስለሽ እንትን ነበር ምን እንትን ቀደም በቴክስት ወንድም ሲሻ ሚመች ቦታ አይደለም ብሎ ያነሳው ጥያቄ ነበር ለዳኒ ምናልባት ዳኒ ካየው ቢመልሰውና እሱ እስኪያዩ ድረስ ኃይሌ ያነሳው አለንም ትንሽ ኦድ ስለሆነብን እንደዚህ አይነት አሊጌሽኖቹ እንትና ጋር ግንኙነት ነበራቸው እንደዚህ አይነት አሊጌሽን ማለት መሰረት ላይ የሌላቸው ግንኙነታቸው እንዴት እንደሚሆን ግራ ያጋባል ባናረክ ጥሩ ነው አስተያየት እንደተከበረ ሆኖ ማለት ነው ሌላ ስለ ኢሃፓ አይ ቲንክ ጻፊውም ስለ ኢሃፓ ታሪክ ለመጻፍ ተነስቻለሁ ብለው የጠቀሱበት ቦታ ያለ አይመስለኝም ስለሚያቁት ነገር ነው የጻፉት የተሟላ ማለት ኢሃፓ ተመስርቶ እስኪጨርስ ያለው ነገር እጽፋለሁ ብለው የተነሱ አይመስለኝም ሰው ስለሚያቁትና ሞር ስለሚቀርቡት ሰው ነው የጻፉት ሰው በዛ አይነት ድምዳሜሳቸውም ስላልሰጡ አንዳንድ ጉድለቶች ይኖራል የተሟላ ነገር የለው እሺ ጆ ሜቢ ከሰራለ ሞክር እስቲ ጆ ማይክ አልጠፋም አሚን ማይክ አልበራ ሰሙ ድምጽ አሁን ይሰማል ማፊ ይሻላል አሁን ቀጥ اوكي جو يا ما يملا اكو تاغي مصاف ازي جروب لاي سيتج بتقارنوا نبر زي بيت ينصوركوت ዛሬ የህይወት ተፈራ የአይ ሚን የታደለች መጻፍ ላይ ደግሞ በአሁን አብዛኛው ሰው ከሰጠው አስተያየት የተለየ አስተያየት ነው ያለኝ ብዙ ጊዜ የትውልድ መጻፍ ላይ የትውልድ ፖለቲከኞች ፖለቲካው ባሻገር ደራሲ መሆን አቅም እንዳላቸው ነው ብዙዎቹ በመጻፎቻቸው ያሳዩን ይሰማል ደራሲ መሆናቅም እንዳላቸው ጭምር ነው ያሳዩ የታደለች ግን በተቃራኒው ነው ያገኙትኝ እኔ በጣም የዳንኤል በጣም ካቅም በላይ ተጋነነው አስተያየት ነው ያገኘውትኝ አም ሶሪ ቱ ሴይ ዚስ አንድ ሰው ቢከፈለው ራሱ ይዝን ያለ የሚያደንቃት አይመስልም በዛ ደረጃ ነው በታላቅነትና አምናገረው ለምን ቢባል እኔ መጻፉን ያነበብኩት ጊዜ በጣም የታከተኝ ጀምረ የታከተኝ ነው የጨረስኩትኝ መጻፍ እኔ በያቱልድ በደርጋ አባላት የሚጻፍ በመኢሶን አባላትም በመኢሶን በርግጥ ያማረ ተግባሩን በጣም ሌዚ ሊትሬቸር ነው ከዛው እጪ በያቱልድ በደርግም በኢሃፓም በመኢሶንም ሰዎች ተጽፎ በቃ በጣም እየጓጓው ነው የጨርሳቸው አብዛኞቹ ይሄ ግን በተቃራኒ ሆኖ ነው ያገኙትኝ በጣም አታካች የማይስብ ቋንቋ ኑሮት ነው ያገኙትኝ ምናልባት ስነጽፍ ላይ ጎበዝ መሆን አይጠበቅባት ነበር አይጠበቅባትም ይሆናል ከመጻፋው በተሻለ ከደረጃ ኃይሌ ጋር የነበራት ቃለም ጠይቅ ከመጻፋው በጣም የተሻለ ሆኖ ነው ያገኙትኝ ከላይ በጣም መቼም በጣም የማይደገም መጻፍ ተብሎ ነበርና የማይደገም ሆኖ ነው በጣም ደስ የሚል ምክንያቱም በጣም ሪሰርች የጎደለው እንዳላደረገች የሚያሳይ ነው ከዛም ከትግሉ በኋላም ባላት ይወጣ አምባሳደር ሙና ከዛም በኋላ ረጅም እርም ይኖራለች እና በዛ እርሚዋ ብዙ ከንባብ ርቃ እንደኖርች ነው የገባኝ አርቶትም ጭምር ተሰርቶለት እንደዚህ አይነት ስሜት ራሱ እንዲሰማኝ ማድረጉ በጣም ነው የሚያሳዝነኝ የአማራ ተግባሩ እና የታደለች መጻፍን ሳይ ታዋቂና ተጽዕኖ ፈጣሪ ሆነው በሌላ ሰው የህይወት ታሪካቸው ከተጻፈላቸው ባሉ ጥላውን ገሰና ጋሽ ስባት እድለኛ መስለው ነው የሚታየኝ ከህይወት ምን ነው ከታደለች የተሻለ ሀብታም አለባቸው በተሻለ ስለ ሀብታ በደንብ አሳይቶናል ብዬ አስባለሁ አንድ አንድ የፋክት ግርፈቶች ቢኖሩትም ያፍታሙ ስለ ፖሊት ቢሮው ወጣቱ ምን ያህል እንዳስመቱት በደንብ አሁን ወጣቱን ማስመታታቸው ነው የርማት ቡድኑን የፈጠረው እሱም በደንብ ተችቶ ያው ፐርሰናል በስኪመስል ድረስ በደንብ ያሳየው ያፍታሙ አለባቸው የሱፍ አበባ የሚለው መጽሐፍ እኔ ምናልባት መጻፈው ላይ በጣም በርትታበት ያዩትኝ ዘሩ ኩሽንን ነው እና ምን ይያልኩ ያሰብኩ ነበር ማለት ዘሩ ኩሽን ስለሞተ እና ራሱን መከላከል ስለማይችል እሱ ላይ እንደፈለገች ብታረክ ብዙም ጉዳት አያመጣባትም ለባላ መገደል እና እያሱ አለማየው እና ክፍሉ ታደሰ እና በህይወት ያሉት ሌሎችም እነሱን ግን ስለፈራች መንካት ፈርታለ መንካት እንኳን አልፈልገችም የርማት ቡድን ላይ ለባሏም ለጌታቸው መሩ መገደል እንደ ክፍሉ ታደሰ እንደ ማነው ያሱ አለማየው ከፍተኛ የፖሊስ ቢሮ አመራሮች ማከለ ኮሚቴ አመራር እንደመሆናቸው ከፍተኛ ድርሻን የነበራቸው እነሱን ግን ልትነካ አልፈልገችም ቢያንስ እንኳን ከወጣቱን ያው ርማት ቡድን የተፈጠረው ወጣቱን እንዳይፈጅ ብሎ ነው ጌታቸው መሩና ማነው ጌታቸው ማሩና ብርሃነመስቀል ረዳ የፈጠሩት ነገር ግን እነዛ አመራሮቹ እና የርማት ቡድን የተቃወሙት ወጣቱን አስፈጅተው በምን አይነት ሁኔታ ከሀገር እንደወጡ ነፍሳቸውን ለማትረፍ የተሯሯጡበት ርቀት የሃፓን ሀብት እንዴት እንደመዘበሩት እንኳን ልታሳይ አልደፈረችም ቶታሊ ማለት የዛ የፍቅር ህይወታቸው ዛ የሱን ህይወት የሱ ፓርት ስላለበት የፍቅር ህይወቱ ስዊዘርላንድ ነው ሰሙዌር ዛ የነበረችበት አካባቢ እዚህም ወደ ጅሩ ነው ከሄዱ በኋላ ቸፍቶ የነበረው ህይወትና መጨረሻ ላይ ደግሞ የእስር ቤቱ ታሪክ ካልሆነ በስተቀር እኔ ባላነበው ከሌሎች መጻፍ ላይ አግኝቼ አጥቼ እሷ መጻፍ ላይ አገኘሁት ምለው ሌላ ነገር የለኝም በዚህ ደረጃ ነው እንትን ምለው እንዴ እንዴት ማለት ባሏን እንኳን በሚገባ እንኳን ለተከላከለለት እንዳልቻለች ነው እኔ በደንብ የታየኝ ከመከላከል ይልቅ ደረጃ ለማየው እፍታ ላይ ለሃጎስ እንትና ኃይሌ ቪዳን ታቸው ብሎ የጻፈው ወደ ስንት ገጽ የምላሽ እስካሁን ድረስ ኤኒ ታይም ቦራ አንድ እንኳን ባነበው በማልሰለችበት ሁኔታ ነው መልስ እንኳን እንዳይመልሱለት አድርጎ በደንብ የተከላከለለት እሷ ግን ያንንም እንኳን ማረግ አልቻለችም እና ብዙም ለምን የመረጃ ጥራቱ የሐሳብ ጥራቱ ራሱ በጣም ሎው ማለት ጨዋነት ነው እንደዛ ያረጋት እንኳን ልል አልችልም ምክንያቱም ፋሲካ ሲደል በጨዋነት የጻፈው መጽሐፍ ምን ያህል በመረጃ የዳበረ እንደነበረ በደንብ ነው በቃ እና ሰዎችንም ኡነትንም ማንንም ሳይፈራ ማንንም እንትሳይል በደንብ ነው ያሳየው ራሱ መውሰድ ያለበትንም ኃላፊነት እየወሰደ ጭምር ቢያንስ መጻፈው ላይ እንኳን የምርመራ ቃል እንኳን በአባሪነት ብታስገባ ያው ለመጻፉ ለታ ተሰራለች በያስባለው የተፈራ መጽሐፍ ጋር ለንጽጽር መቅረቡ ራሱ በጣም የሚያሳዝኝ ምክንያቱም የተፈራ መጽሐፍ በጣም የሚገርም በጣም የዳበረ መጽሐፍ ነው ከአፈር ላይ አንስታ ነው ጌታቸው ማሩን ማንም የማያውቀው የዚህ ትውልድ ማያውቀውን ከአፈር ላይ አንስታ ነው ማንም ሰው ፎቶውን ሼር ያደርጋ በጣም ሀዘኑን እንዲጋራ ያደርጋችለት እንዲቆጭ ስለሱ ያደርጋቸው እቺ ግን የሚታወቀው ብርሃነመስቀል ረዳ እንኳን በደም እንኳን ሰው እንኳን ቁጭቱ እንዲሰማው እንኳን አላደረገችም እኔ ትዊተር ላይ እንኳን ፎቶውን እንኳን በደም እንኳን ሼር ስታደርግ ምናነ ይወጣኝ ከመጻፉ በኋላ ሀቂ የምትባለው ልጅ ነች ትዊተር ላይ ፎቶውን ሼር ስታደርግ ያዩትኝና ብዙም ያን ያለ እኔ በጣም አታካች መጻፍ ምለው ነውና አንድ ሰው ስለ ያትውልድ ላንብብልኝ መጨረሻ ሊስት ላይ ማድረግ ያለበት ማለት በቃ ብዬ ከማሰባቸው ውስጥ ነው የተፈራ መጻፍ ጋር በፍጹም አይነጻጸር ብዬ ነው ማስበው አመሰግናለሁ በለው ማለት ነው እንግዲህ ሜቢ ግን ወይ መጨረሻ ላይ እንተላለ ሰላሙን ቀጥልና ሄሎ እኔ ቀጥል ሰማል ቀጥል አይ ምናልባት የመጻፍ እኔ አላነበብኩትም ግን ያው አሁን ከሰጣችሁ ተስተይነስሽ እንደው ያቱልድ መጽሐፍ ላይ የነበረውን ክፍተቶች የነበራቸውን ሮዮታለም ጋር የኢትዮጵያ ታሪክ አረዳድ በተመለከተ እንደው ሂሶስዶ ያለበትን ክፍተት ለማሳየት የሞከረ መጽሐፍ አለ ወይ ነው እኔ አሁን ብዙዎችም የጻፉት እዛ ላይ የነበራቸውን ኮሚትመንት ምን ያደረቀት እንደሄዱ እንደዛ ለማሳየት ነው እንጂ ያኔ ኢትዮጵያ እንዴት ተረርቷት ነበር አሁን ላይ ምን አይነት ነገር አለ የሚለው ነገር እና እኔ አንባዮች ናቸው ምናምን ይባላል ግን የሚያነቡት መጽሐፍ ወደ አንድ ነገር ያጋደለ አይደለም ወይ ሌላው ብንወስድ እንኳን ኢትዮጵያን ራሱ በደንብ የተረዷት አይመስለኝም ሁሉም ማለት ነውና እስካሁን ድረስም ያንን ሐሳባቸውን ፕሮቴክት ለማድረግ ነው እንጂ የነበራቸው ነገር በደንብ ክፍተቱን ስለማሳየት ሞክረው ያንንም እንዴት እንደተረዱት ከዛ በኋላ ያለውን ነገር ለማሳየት ይሞከረ መጽሐፍ አለ ወይ ነውና አሳ እንደውም ያ ትውልድ ሲወቀስ አሁን ስለአለ መስለኛል ዳኛው ማን ነው ብላም ያመጣች መሰለኝና እኔ ከሌሎች መጽሐፎች ብዙ የሚጻፉ ተመሳሳይ አይነት ነገርና ያንን ፕሮቴክት ለማድረግ ነው ብዙዎቹ የሚጻፉ ራሱ የነሱንና እንደዛ አይነት ነገር ነው የሚታየኝ በብዛት ላይ እና እዚህ ላይ ምስኪ ያላችሁ አስተያየት ካለ ሼር ታረጉና ታንኪዩ እሺ ሜቢ እንደ መልስ ቆና ግን አሁን ጆ ትንሽ የጨከንክበት መጽሐፉ ላይ መስዋዕት ላይ የጨከንክ ይመስለኛልና ልክ እንደኔ ምናልባት ይሄ አሁን ቀደም ያልኩኝ የመርመራ ቃሉን መሰጠቱና ይሄ ያይለ ፊዳን ያልከው ደረጃ ለማየው ኤክሰፕሽናሊ አሪፍ ጻሐፊ ስለሆነ ማለት የስነ ጽሁፍ ችሎታውም ስላለው በአማርኛም በእንግሊዘኛምና በዛ ልክ ማናቸውንም ሌሎችም ለምሳሌ የማን ነው ስሙ የተፈራንም ቢሆን በማንም ልክ ሰው ጻፈው ልክ ሰው ይጽፋል ብዬ አላስብም አንዳንዴ ደረጃ ለማየው እንደው ማነሳ እንጂ አሁን ለጭድሳት ሚለው መጽሐፍና ባጭር የተከጨረጅም ጉዞ ላይ የጻፉ መግቢያ ራሱ በጊዜው ሜቢ በጊዜው ነበሩ ሰዎችን ያለውን ክላሪቲ ታደንቃለና ልክ ውድድር ሳይሆን ግን አሁን እንደ ደሙ ጫከንከበት ያልኩት ምክንያት ለምሳሌ ቀድም ያልኩት ኢሃድ መስራታ ላይ በውጭ የነበረውን እንቅስቃሴ የውጭ የነበረውን ምንድነው የጥናት ክበብና እንትን መላኩ ተፈራ የጻፈበት መንገድ አኔ ተምካ የልጅነት ታሪኩ ላይ 100 ምናምን ገጽ ካባከነ በኋላ ከዛ በኋላ የመጡ ታሪኮችንም ይሄን ያህል መስል የሚሰጥም አይደለም ቀጥሎ የመጣው ነገሮች ደግሞ ሁለቶችን ከመዘርዘር ይልቅ ስም የማጥፋት የጭቅጭቅ ምናምን እንደዚህ ብላ እንደዚህ አርጎ ምናምን የማለት ነውና አንዱ ሁለተኛ መጀመሪያ ላይ ያነሳውን እያሱ አለማየሁ የእርምት እንቅስቃሴ እንትን ሲል እዚህ ያለ የፖለቲክ ቢሮ ማባል አልነበረም እዛው ፈረንሳይ ነበር መስለኝ ካልተሳሳትኩኝ ሜቢ እንደ እንትን ለማለት ግን አሁን መጻፉ ላይ ያነበቡ ሰዎች ትንሽ ዲስከሬጂንግ እንዳይሆን ለምሳሌ የብርሃነመስቀል ረዳን ያ የምርመራ ቃሉ ላነበበ ሰው ከውልደት እስከ እድገቱ ድረስ የነበሩት በጠለፋው ጊዜ ሌሎችንም ነገሮች ከማንም በላይ የሚገርም ሂስቶሪካል አካውንት አግኝተናል ከዛ ደግሞ አውሮፓ ተማሪዎች እንቅስቃሴ ላይ በነበረው ሂደት የስዊዘርላንዱ እንትን ዊንግ ይሄን ያለም ብዙ ተማሪዎችም አልነበሩም ሲጀመር እዛ የነበሩትና አክሊሉ ህሩይ ማነው ስሙ ተስፋዬ እሷ እናም ከዛ በኋላ የመጡት ናቸው ግን እንትን ይላል ብዬ አላስብም ሜቢ አሁን በዘሩ ላይ ያነሳውን እቀበላለሁ ቀደም ምንም ስለነበርና ከነሱ አንፃር ለምሳሌ ጥናት ሂደቱ ምን ይመስል ነበር ተማሪዎች እንቅስቃሴ ላይ እዛ ህብረት ሲደራጅ እንደነበር የሚሰራ የነበረው ነው እናም እነሱን ስለነበሩ እንትን ይላል ከተባለም ደግሞ ለሊጻፍ የሚችለው ወይ ለጽፍ የሚችለው ፕሮባብሊ ባየችበት ወይ በተሳተፈችበት ልክ ነውና የነበራት ምንድነው ለክ ተሳትፎ ይሄን ያለም ከጥናት ክበብ እዚህ መጣ የድርጅት ስራዎችን ከመስራት እዛ የሴቶች ክንፉን ይሄ እሱኛው ላይ አባልነት በላይ እንትያት ህይወት ተፈራ ለምሳሌ የሪጂናል ሰብ ኮሚቴ ወይ ደግሞ ምናምን አንደኛው ላይ ብቻ እንትን ብላ ነበር ሲመስል አመራር ወይ ደግሞ የበላይ እንትን ነው ሆና ነበርሱ ከዛ አንፃር ማን ነው ብርሃነመስቀል አንተ ላይ ማለቱም የመጽሐፉም ግብ ስለሆነ የመጽሐፉም ሐሳቡም ጽፎ መስሎ ስለሆነ ምትገደደም አይመስለኝም ከዛ በላይ እንትን እንዲባል አሁን የሽብሩ ተርላ አሚን መስሎ ፋሲካ ሲደል እሳቸው መጽሐፍ የታሰቡ ልክ እንደ ሪሰርች መጽሐፍ ወይ እንደ ጥናት የጽሁፍ ተደርጎ በጣም ሰፊ ሲነሱም የተንደረደሩበት እንትን ወደ ኋላ ሄደው ከኢቭን ከአገረ መንግስት መስራታና ስለ በጊዜው ከነበረው የትምህርት ስርዓት ድረስ ኮሜንትስ ከማድረግ ድረስ ሌሎች የኃይለስላሴ ስርዓትን የነበረውን ሂደት ከመውቀስ ከዛ በኋላም ያሉት አስተዳደር ስራዎችን እንትን ይላል የዛና በዚህ ማከል እንትን ተመሳሳይ የሆነ እንትን መጠበቁ ትንሽ መጨከን ይመስለኛል ሜቢ እንትን ካልተባለ እዚህ ግን አሁን የጆንት ላይ ለማለት ማደር ቅድም ደውሎ እንትን ያለው ነበር ይነሳልኝ ያለው ነጥብ መጽሐፉ ላይ ሱም ተመሰለ የሚባልክ ጣም የተጋነነ ነገር አለው በተለይ መጽሐፉ ከዚህ ጀምሮ ትልቅ ትምህርት ተጥቅስን ክፈትና መጽሐፉ ሲወጣ በዛሳት እንትን ምንድነው አብይ አህመድ እንትን ብሎ ነበር ትዊተሩ ላይ ወና ፌስቡክ አጠቃላይ ሶሻል ሚዲያው ላይ አስቀምጦ ነበርና እሱ ትንሽ ፖለቲካል ምንድነው አድቫንቴጅ ጌን ለማድረግ የተሰራ ስራ ስላለ ከዛ ደግሞ ሲመረቅ ምርቃቱ ላይ መጽሐፉ ላይ ትችት ያቀረቡት ወይ ልክ እንደ እንትን ያቀረቡት እንደ ሂስ ያቀረቡት ዳኛቸው አሰፋ ነውና ዳኛቸው አሰፋ ደግሞ ያው የገነት አየለው እንደም በመሆኑ ከያፓ ጋር ንክኪ ስላለው ከነሱ ጋር ስለሆነ በደንብ ሰው አግኝቶ አልተተቸምና እሱ ችግር ነውና ምናልባትም ደግሞ በማይገኙ ሰው ከዛ ነገር ጋር ንክኪ በሌላቸው እዚህ ባሉ ሰዎች በእነሱ መንገድ መጽሐፉ ቢተች እና ቢታይ ምናልባት የበለጠ ደግሞ ጣርቶ የሚወጣ ነገር አለውላለው ብሏልና ይሄ የማህደር ሐሳብ ነው ወሰን ገብቷል ሜቢ የመጨረሻ ፖይንት ስለሆነ እንትን በልና ወሰን ከዛ አንድ ዙር እንመለሳለን እሺ አመሰግናለሁ አስቴት መጨረሻ ላይ መስጠት ፈልጋለሁ ይቅርታ ችግር የለም ኦኬ ይጨርሽ አንዴ እንስንት ኦኬ እሺ ቴንክ ዩ እውነት ለመናገር ከሆነ የአምባሳደር መጽሐፍ ያነበብኩት ኦልሞስት የወጣ አካባቢ ነበር ወዲያውኑ ህትመቱ የታተመ ጊዜና ለኔ በጣም አይ ኦፕነር ነው መጽሐፉ ብያለሁ ምክንያቱም ስለ ኢሃፓ ያስተዋወቀኝ ከዛ በፊት ያው በትምህርት በሂስትሪ ሜንሽን ይደረጋል እንጂ ከዛ ያለፈው ዕውቀት አልነበረኝም ነበርና ለደረጃ ኃይሌ የሰጠችው ቃለ መጠይቅ መጀመሪያ እሱን አየር ላይ ሲውል እሱን ያሰማሁት ከዛ መጽሐፉን ማንበብ አለብኝ ብዬ ገዝቼ አነበብኩኝ እውነት ለመናገር ከሆነ ወዲያውኑ ሄጄ ስገዛ የሷንና የህይወት ተፈራታውን ደስካይን ሁለቱን አንድ ላይ ገዝቼ ነው የገባሁትና ቀድሜ ዳኛው ማንነውን አነበብኩኝ ቀጥሎ ደግሞ ታወሪን ደስካይን አነበብኩኝ ሁለቱ በአንድ መስመር የሚሄዱ ታሪኮች ናቸው በአንድ ወገን ካሉ ሰዎች የተጻፈ ታሪክ ነው ግን ቱ ቢ ኦነስት በጣም አምባሳደር ታደለች የጻፉት መጽሐፍ ገላጭነቱም የሂስትሪ ራሱ አጻጻፉ ለኔ ማራኪ ነው ኤክሰፕት ትንሽ የመንዝ ታሪኩ ላይ ሲገባ እንደውም ከመሽመሽ ነው ባለቀ ይሄ ነገር ይያልኩኝ እንዳነበኩኝ አስተዋውሰዋለሁ በጣም ትንሽ እንትኑ ቃላቶቹን ተበደኝ ነገርና እሱኛው ፓርት ካልሆነ በስተቀር ቀሪውን መስጀመርኩኝ ሳልል ነው የጨረስኩት እስከ ማለቂያው ድረስ የነበረውን ታሪክ ሌላው አይ ቲንክ እሳቸው ባይጽፉት ኑሮ ወይም ደግሞ በዚህኛው ታሪክ ይሄ መጽሐፍ ባይወጣ ኑሮ ምን ምስል እናደርግ እንችላለን ብዬ አስባለሁ አንድ አሁን የእርማት እንቅስቃሴ የተባለውን አንድ ሱን ሁለት ደግሞ ሰዋዊ ኮምፖነንቱ ነው የብርሃነመስቀል ሰዋዊ ኮምፖነንቱ በጣም ለመንካት ሞክረዋል ብዬ አምናለሁ እንደ ድክመት አይ ቲንክ የህይወት ተፈራም ሳነበው ኦፍ ኮርስ ለኔ የህይወት ተፈራ መጽሐፍ ይበልጥብኛል በጣም ውስጤን ያዘው መጽሐፍ ነው ግን ኢን ተርምስ ኦፍ ደግሞ ፕሮሞሽን ብናየው የዳኛው ማን ነው በጣም ተሰሚነትን ያገኘ በህዝቡ ዘንድ ተቀባይነት ባለው እንዴት ነው በጣም የተነገረለት መጽሐፍ ነው እንደተነገረለት ግን ፊት ያደርጋሉ ሌላ ጥያቄ ነው አትሊስት ባይከፋም ግን እንደ ህይወት ተፈራ አይነት መጽሐፍ ነው ብዬ እኩል ደረጃ ላልሰጣቸው ይችላል ደስ የሚለው ነገሩ የሁለቱም ሰዎች ስፔሻሊ እስር ቤት ከተገናኙ በኋላ ያለው አሁን ህይወት ተፈራ በጣም ታሳሰዋለች እሱን ፓርት ታደለች ሜንሽን ታደርግና ብዙ ማትሄድበትም ግን ታደለች መጽሐፏ ላይ ያንን በደንብ ገፍታት ስለሷና ስለ ህይወት ያላቸው ጓደኝነት በፊትም ጌታቸው ማሩ በህይወት ባለ ሰዓት እናንተ ሁለታችሁ ብትተዋወቁ ብሎ ይመኝ እንደነበረ የሚለውን ሁለቱን ስቶሪ በጣም ሰፕሊመንት የሚያደርገው ከታደለች መጽሐፍ አግኝቻለሁ እና ኦቨርኦል እንደሰው በጣም ሊደነቁ የሚገባ ናቸው ሌላው እንኳን ቀርቶ እስር ቤት ያሳለፉት ታሪክ እኛ 12 አመታት ልጅ ይዘው እና ሶስት ጊዜም እንኳን ከሞት የተረፉበትን መንገድ ሲተርኩ ለወጣቱ በጣም የሚያስተምር ነገር አለው ብዬ አስባለሁ የሰው ልጅ እንዴት ከጨለማ ከሚመስል ነገር ተነስቶ ዛሬ ላይ እሳቸው ደረሱበት ወደሚባለው ደረጃ እንኳን በጽናት እንዴት መድረስ እንደሚቻል አትሊስት ይሄ እንደ መነቃቃት እንኳን ሊፈጠር ይችላል የፖለቲካው እንኳን ብዙ አይገባንም ብለን እንኳን ብናነበው እንኳን ማለት ነው ግን በፖለቲካም የከፈሉት መስዋዕትነት ከዛ ትውልድ አንፃር ሲታይ እኔ በጣም ማከብረው መጽሐፍ ነውና ይችን ሜንሽን ባደርጋት ደስ ይለኛል ብዬ አስባለሁ ሌላ የቆንጂት ብርሃኑ መጽሐፍም እሱንም ለማየት ሞክሬያለሁ ቀሪው የአቶ አስማማው ኃይሉን ቃለ መጠይቁን የሰማው ሸገር ላይ ሰጣውን ቃለ መጠይቅ እና ሞሮፍ የብዙዎቹም በቃለ መጠይቅ ስለ ሃፓ ሙሉ ፒክቸር አለኝ ለማለት ሳይሆን ግን ከዛም ወገን የሚነሱ ሐሳቦችንም ለመስማት ችያለው በመጽሐፍ አሁን የክፍሉን አላነበብኩትም ግን በቃለ መጠይቃቸውና ከዛ አንፃር አምባሳደርና ህይወት ተፈራ እጅግ የላቀ ሰዋዊ ትህትና አላቸው በጣም በመጽሐፋቸው በቃለ መጠይቃቸው ያንን ለመታዘብ ሞክሬያለሁ ትንሽ ዘሩ ክሽን ላይ ጨክኗል የተባለው እኔም አስተውየዋለሁ ያ ምዕራፍ ላይ ነው ያ መጽሐፍ ትንሽ ጨከን ያለው እንጂ ከዛ ቀደምም ከዛም በኋላ የሚያነሳቸው ምንም እንኳን በዛ በክሊኩ ፓርት እንኳን ያሉትን ሰዎች ሲያነሳ እጅግ በጣም በላላ ኦር ቶኑ ራሱ ላላ ብሎ የሚሄድ ነውና ከዛ ውጪ ምንም ሰጣው አስተያየት የለም ግን እንኳንም ተጻፈ እንኳንም አነበብ ነው የሚለው አይነት መጽሐፍ ነው So thank you. Thank you. Maybe major Shazur and Dandan Tempelna. Yes, Alamon Tiakisilona. Maybe major Shalion and recommend Maragomez of Finuralna. Says highly Joe Dani Seleshi Kazan is a girl. Yeah, I intend now. We name it Rashantan. ምንም በተሰጡት አስተያየቶች ላይ እንት ማረግ ያው ሰው እንደየ የራሱ አስተያየት ይሰጣል ግን አይ ቲንክ ዘሮ ክሽን ላይ ማልጨከነችም እኮ አሁን አልጨከነችም ማለት እሷ ምንም ህይወት ተፈራም እኮ ስለ ዘሮ ክሽን የጻፈችው ፓርት ነገሩኝ ምናምን አሜሪካ ሆኝ ያለችው እሷ ምንድነው ያለችው ኃይሌ ገሪማ ጋር ያረጋውን ኢንተርቪው ሰማሁ ብላ ነው የጻፈችው ኮት አድርጋ ነው የጻፈችው ዘሮ ክሽን ላይ ኃይሌ ገሪማ ስቱዲዮ ገብቼ እዛ የተቀረጸውን እንትን በካሴት ውስጥ ያዳምጫለሁ ዞ ከዛ በኋላ ነው ጽፍ ያለው ብላ ነውና ሶ እሱ ጋር ብቻ አይመስለኝም ብዙዎቹ አጠቃላይ በኢሃፓ ታሪክ በሚጽፉበት ሰዓት ዘሩክሽን እና አስማማው ኃይሉም በኋላም ይሄ ያሳላይም በደንብ ይሄዱበት ሰዎች እንደዚህ በኢሃፓ እንትን የኢሃስንትን በነም በዛ በስተላይ አሲምባ ምናምን ከሄዱ በኋላ የነበራቸው አንድ ነገሮች የብሄር ጥያቄና የቅዛ ጥያቄን መቀበል አለብን የለብንም የሚለው ጥያቄ ላይ አቋም ይዞ መጣታ ለመጣታ ላይ ምናምን አይሁን ያቋም ለይኖት ሊኖራችሁ ይችላል የመስመር ለይኖት ሊኖራችሁ ይችላል ምናምን ዘላይና ከዛ ደግሞ እንደ ፖለቲክ ቢሮም ደግሞ የማይስማሙበት አንጃ ወይም ክሊክ ፈጥሮ ሊሆን ይችላል ሶ አይ ቲንክ እዛ ላይ ጨከና ሳይሆን ህይወት ታፈራ መጻፈችው መንገድ አለ በኋላም ደግሞ እሷ ይጻፈችዋል ሌሎችም ያሉት ነገር አለ በዛ መጻፍ የሚጽፉበት ጉዳይ ማለት ነው እና አይሆፕ ዘሩክሽ ለጨከነች ቢለውን ምንም አይመስልኝ ሰውዩ ዲፌንድ ያርጋላ ያረጋም አይሆፕ ብዙዎቹ ዲፌንድ ሲያረጉ የሞት ሰዎች አሉ ማለት ነው እና እንደዛ ነው ይመስልኝ በዘሩክሽ ላይ ያለው ነገርና ደግሞ ሞርዚ ነው ያገኘሁት የቀሽብር ሰማዕታት ሙዚየሙ ላይ በጣም በዚህ ጉዳይ ተለቅሞ የተጻፉ የኢሃፓ የታገል የስትራግል የኮርኮዳይል ምናም ክሮክ ምናም እንዲሁም የዲሞክራሲያን ቅጾች በደም ታገኙቻላችሁ እዛ የሙዚየሙ ላይ እዛ ጋር በደም ተሰድሮ ተቀምጠዋልና የታጠቅ የምን የሚባሉት ነገሮች ሳይ አይሆፕ ያቋም ልዩነታቸው በጣም ግልጥ ፍንትው ብሎ የወጣበት ነገር አለና እሱ የመስመር ልዩነቱ ሊወስዳቸው ደዘንሻልና አይ ቲክ ብዙዎቹ በዘሩክሽ ላይ ጥያቄ እንዳላቸው ገና ስትራግል የሚለው ምናን በኢዞ አታተመም ይወጣው ላይ በደም ብዙዎቹ ጽሁፎች ኢንዲኬቲቭ ናቸው ፍንጭ ይገኛል ብዬ አስባለሁ እዛ ላይ ማለት ነው ወራስ ግን መጽሐፉ በጣም አይ ቲንክ ለነባብ ይታክታል ለጆን ያልከው ኢጆ ያልከው ነገር አይ ቲንክ ያንተ ፐርሰናልት ሆኖ ግን መጽሐፉ በጣም እንዳልከው የሪፈረንስ ምናም ድክመት ሊኖርበት ይችላል ይሆናል አይ ሆፕ እንደውም ላይኖርበት ይችላል እንጂ ለነባብ በጣም አንዴ ከጀመርከው ለማቆም እንዲሁ እንትንም ማይል መጻፍ ነው ብየን ማስባይት ብዙዎቹ ወዲን ሰማለን ግን አንተ እንዳልከው ደግሞ እሱ የራስ አስተያየት ሊሆን ይችላል ግን እሷ እንዳልከው የሷ መጽሐፍ ከነ አሁን የህይወት ተፈራች ኢዝ ኤክሰለንት ስራ በዛ በኩል የእንተናም ነው በኋላ የወጣው ይሄ ማን ነው ስሙ የሻምብላው ትውልድ ደግሞ ሰውየው ሲጀመር የኢኮኖሚ ምናምን ሚኒስተር የነበረ ነው ፉል ኦፍ መረጃ የሚያቆን ታሪክ ምናምን ነው የጻፈው እንደውም በደርግ ታሪክ ውስጥ ስለ ኢኮኖሚ ጉዳይ ላይ ተነማናቀው ብዙ መረጃ ያቀበለ መጽሐፍ ነውና ከዛ ኮምፒት ይደረግ የሚችል አይደለም እሱ ሰውየው በደም መረጃ የነበረው መንግስት ኃይለ ማርያም ተሲገራኝ የነበረ የብሔራዊ ውይይቶች ላይ ምናምን ይሳተፍ ምናምን ነው ስለዚህ እነዚህ ነገሮች በደንብ ከዛ ጋር የሚወዳደሩ አይደሉም ብዬ ነው ማስበው ግን በተቀራራለ መጽሐፍ ግን ሲታይ ምንድነው ጀስት ከኢሃፓ ውስጥ በጣም አንድ ጉል ሴግመንት የነበረው ወይም በኢሃፓ ትግል ውስጥ በጣም ፈርቀዳጅ ወይም ደግሞ በጣም አለ የማይባል በደም ትልቅ ተጽኖ የነበረው አንድ ብርሃነመስቀል ረዳ ይባል ታጋይን ሰውዬ አይተነው ማናቀው መንገድ እንደ አዲስ አስተዋወቀችን ሪኢንትሮዱስ ያደረገችን ነች ብዬ ነው ማስበው እንደተባለው እዛ ላይ ሴሌብሬሽኑ በጣም ከፍ በጣም ዝቅ ሊል ይችላል ይሆናል እንዳልኩት በጣም እንትልል ይችላል አሁን ይሄ በጣም ብዙ አጨቃጫቂ ነገሮች አሉ መሬት ላራሹን እኔ የሚያረኩት ይላል ከዛ ነባሮቱም ሳም ደሞ በኋላ አይ ቲንክ የሆነ የሰራው የፒኤችዲ ዲሰርቴሽን ነው ወይም ደሞ የማስተርስ ማሙያ ነው የምናምን ማሙያ ጽሁፉ ላይ አይ ቲንክ የወጡ ነገሮች አሉ እኔ የሚያረኩት እና ይባል አንዳንድ ነገሮች አሉ ግን እንደዛ የተባሉት ነገሮች ላይ እንትኖች አሉ ሰው ብዙ ነገሮች ስለ ብርሃነመስቀል ሰምተናቸው አይተናቸው ተነግሮ ማያቁ ነገሮችን ኤክስክሉሲቭሊ እሷ ጋር መናቃቸው ነገሮች በደንብ ያጋራችበት ተጨማሪ ግብአት ያገኘንበት መጽሐፍ ነው ማለት ነው ብዙ ሳይድ እንትኖች እንዳሉት ማለት ነው እንደተባለው መጽሐፉ ያንዴ ብርሃነመስቀል ታሪክ ነው መባል በሚችል ደረጃ ብርሃነመስቀልና የትግሉ ሂደት ምናምን ተብለው ወይም ደግሞ አጠቃይ ብርሃነመስቀል በኢሃፓ ስላለው ሮል በከፊል ያስተዋወቀችበት ነው ብዬ ነው ማስበውና እንደዛ አለ ግን እንዳልከው ይሄ ደርግ ምርመራ ታሪካቸው ምናቸው ላይም በደንብ እንትን ሊባል ይችላል እነሱ እንደ ኮቴሽን ወይም እንደ ሪፈረንስ ቢጋብናያቸው በደንብ የተሻለ ግንዛቤ ሊኖር ይችላል ብያስባለሁ አይ ቲንክ ብዙ ወደፊትም ብዙ የሚጻፉ መጽሐፎች አሉ ብያስባለሁ አይ ቲንክ በዚህ ጉዳይ ላይና ብዙ ምናነብ ይመስለኛል ሌላው ስለ ላጲሱ የሰጠውትን ነገር ዝም ብዬ አሊጌሽን ሳይሆን ያማሃዳኛው ኢትዮጵያ በመስቀለኛ መንገድ ኢትዮጵያ ብሔርተኝና ከዘውገኛ ብሔርተኝነት ጋር የሚለው መጽሐፋቸው ላይ ኃይሌ ጮሌንተን ይሄ ማን ነው ስሙ እሸቱ ጮሌና እሱ ላጲሶ ጌዴልቦ ስማ አሳማቸው ለምን ጌዴልቦን ጌን እንደጨመረበት ጌታ አይ ቲንክ ጌዴዮ ነው ሀቲቨር ይባላል ምናምን ላይ ፉትኖታቸው ላይ ያስቀመጡት ታሪክ ስለሆነ ነውና ሰውየው በዚህ ታማል ብለው አማሃዳኛው በዛ መጻፋቸው ላይ ያስቀመጡት ፉትኖት ነው የጠቀስኩ አክቹአሊ ኮት ማድረግ ነበረብኝ ኮት እንዳንኩት በዛ አርጋችሁ ሰዱ አሊጌሽኑን ሳይሆን ያቷ አማሃዳኛው ናቸው አቷ አማሃዳኛው ደግሞ ይሄን ከመጽሐፍ ላይ ወይም የሆነ ጠቅሰው ነው የሆነ መጽሐፍ ላይ ጠቅሰው ነው እንደዚህ ያረጉት የሁለቱን ውይይት ጭውውት ማለት ነው ናይብ እሱም ማይት የብሄር ሰልጣናት ኢንስቲትዩት መስራች በነበሩበት ሰዓት ያዩት ነገር ነውና ሶ መጠቅላይ ሐሳቢ እነዚህ ናቸው አይሆፕ ኢትስ ኤ ጉድ ቡክ ለነባብም ለምንም በየነ ማሰው እንደ ሪፈረንስ ኮንሲደር መደረግ ይችላል ባይነን ዴቭ ታንክ ዩ ሶ ማች ቲንክ ግን ኃይሌ እዚህ ጋር እንትን የላፒሶ ጌም ይለው ጌታውን የሚል የቀድሞ ስማቸው የነበረ ሲመስለኝ ክርስትና ከቤተክርስቲያን አንስተው ያወጡት ሲመስለኝ መጻፋቸው ላይ ተሰራለና ከኦሮሚኛም ሳይሆን እንደውም እና መጻፋቸውን ማንሳት ሊኖር ይችላል ግን እታጅ ከደቡብ ክልል ሀሪያ አካባቢ በጣም ካልተሳሳትኩኝ ከዛ አካባቢ መጡ ሰውናቸውና ጌም ይለውን እንዳስገቡት ቀድሞ የነበረው ስማቸው ስለነበረ ቀድሞ ስማቸው ጌታውን የሚለውን እሱኛውንም አብሮ ስማቸው ላይ ኢንኮርፖሬት ለማድረግ እየገባ ነውና ሶ እሱኛውን ማንዶና ያመጣው ሪፈረንስ ባላውቅም ግን መጻፋቸው እሳቸው ራሳቸው ስለሚሉ አንደኛው መጻፋቸው ላይ ስለሰማቸው ስለሚናገሩ እሷን እንትን በለ ጆ ጆየት መካለን ዳኒ ወይስ ከዛ እንትን ይበላ ዳኒ ኦኬ ይቅርታ ተሰማለሁ አዎ ኦኬ እሺ ዴቭ የስዊዘርላንዱ የተለያየ ታሪኮቹ እንኳን ቢያንስ ምናም ብለይ ነበር እኔም ቅድም ሳውራ እንደነገርኩ የስዊዘርላንዱ የሰሜን ሸዋው ታሪክ በጣም አዲስ ግብአት ነው ብየና ማሰውም ለዛም አመስግናታለሁ ንገረኝ ካልከኝ እኔ የመጻፉ ላይ ያለው ነገርና ማለት በጣም ቁጭት ስለፈጠረብኝ እንጂ አንዱ ሴትዮዋ ሰዓትም የፖለቲካው ውስጥም ያረጋችው ከዛ በኋላም ደሞ እንዲ ፐርሰናሊም ደሞ ከትግሉ በኋላም ከእስር ቤት ከተፈታች በኋላም ምን አይነት ህይወቶች እንዳሳለፈች በሱስም ሰው ዶን ስለማቅ በጣም አንጀቴን የምትበላኝ አይነት ሰው ነች እና እሷ ላይ ባቅጨክ እንደዚህ ነበር መጻፉና የብርሃነመስቀል በጣም አንጀቴን ስለሚበላኝ ነው እንጂ ንገረን ካልከኝ እኔ በጣም የመኢሶና በጣም አድናቂ ወዳጅ ነኝ ነገር ግን የተስፋዬ ደበሳይና የከማናቸው በላይ የተስፋዬ ደበሳይ ከኢሃፓ አመራር ከነበሩት እና የጌታች ማነው የብርሃነመስቀል በጣም አማሟታቸው በጣም አንጀቴን ይበላኛል ተገቢ ባልሆነ መልኩ ነው ያለፉት ብየና ማሰው የ ከሰለጠለፈው እንኳን ነግራናለች ምናምን ነግራልከው ሰለጠለፈው እሷ በጠለፈው በባሏ ከተነገራት ይበለጠውኮ አብረውኮ ጠርፈውኮ ይሩትኮ የብዙ ነገሩን ታሪክ አለ በጣም እና እሷ ይሙላችልን ሰለጠለፈው ምንም ታሪክ አይኖርም የለም በደም ተጽፏል ሰለጠለፈው በጠላፊዎች ብቻ ይቀር እያሱ አለማየው ደሞ እዚህ ውስጥ የለበትም ላልከኝ በደም ነበርበት እያሱ አለማየው ያልነበረበት ያፋንትን የለም እነሱ ራሱ ያለው ሁኔታ በግልጽ ላይ ያርጉለት እንኳን ደብዳቤ እንኳን ሲጽፉለት ደብዳቤኮ አይመልስላቸው እንደነበርኩ ከነዚህኞቹ ጋር ደሞ ከነዚህኞቹ ጋር ባለው ኮኔክሽን አይመልስ እንደነበርኩ ዛሬኮ በግልጽ አሳይታለች ከየትኛው ደም ነው ንጹህ ልታረጋም ይችላል እያሱ እንኳን ይሄን የርማት ጉዱል ላይ ያለው አርመኝነቱ ይቀርና እሱ ዮሴፍ ከሚባለው ወንድሙ ጋር ኢሃፓ አዲስ አበባን ጥሎ አገር ጥሎ ከወጣ በኋላ በጎንደር በኩል ከገቡ በኋላ የወንድሙና የራሱን ህይወት ለማትረፍ ይሄድበት የነበረው ርቀት እሱ አይበቃም እንዴ ስለ ኢያሱ በደም ለማውራት እና ብዙም ኢያሱን ብዙ ነፃ ምን አደረገው ሰው አይደለም እኔ እንደውም ታደለች ይሄን መጻፍ የጻፈችበት መንፈስ አስበው ብዙ ጊዜም ስትጨቀጨቅ እንደነበረም እዚህ መጻፉ ላይም ገልጸዋለች ሁለተኛ ህይወቱም ከጻፈች በኋላ ብዙ ሰው ሊጨቀጨቃት እንደሚችል ግልጽ ነው ምክንያቱም ጌታቸው እንትን ከጌታቸው ማሩ ይበለጠ ብርሃነመስቀል ብዙ ሊነገር የሚችል ነገር ያለው ሰውና ብዙ ድርሻ የሚነበረው ነው የኢሃፓ ፈጣሪስ በመሆኑ እኔ ህይወት ታደለች ጻፈችበት መንፈስ ይገባኝ ይሁሉ ጭቅጭቅ ሲበዛባት ምንጭቅ ብላ የምታቆኑ ሁሉ ዝም ብላ ዱብ አርጋ የሄደች አይነት ሰው ነች እንጂማ የምታነብ ቢሆን ኖሮ ክፍሉ ታደሰ ኢትዮጵያዊ በሚለው ለኔ በጣም ጥሩ ያሉና የኢሃፓ መጽሐፍ ከመለው ሊስት ውስጥ ነው ምክንያቱም በመጽሐፉ ማነው ነገደ ጎበዜን ሲሰደበበት አፍታሙ አለባቸውን ሲሰደበበት ብርሃነመስቀልን ደግሞ በጣም ነው ያሰይጠነው ከዛም ማሰይጠን ብቻ ሳይሆን ደግሞ ኢሃፖስ ምንም ቫልዩ ለስ የሆነ ሰው አርጎ ሞገስ ወልደ ሚካኤል ነው እሱን በደርግ የተገደለው በአራተኛ ፍሎጦር ላይ እሱን መልአክ ለማረግ በጣም ያሳጣበት ርቀት ምንም ዋጋ እንደሌለው ረብ የሌለው አርጎ ነው እንደዚህ ይሳለው እንዴ እንዴት ባሏን እንዴት ልትከላከለታች ያልቻለችው ስለማታነብ ጭምር ስለማትደምጥ ጭምር ነው ሁኔታ ይገኝ እንጂማ ቢሆን ኖሮ ብርሃነመስቀል ራሱ እዛ ከሞተበት እንኳን ጥያቄ ቢቀርብለት የፍቅር ህይወት ታሪክ መጻፍን ወይስ የፖለቲካ ይባል በፖለቲካ ታሪኩ እንጂ በፍቅር ታሪኩ አይደለም የሰው እየተቀጠቀጠ እስከዛሬ ያለው የፖለቲካ ታሪኩን እየተጠቀሱ ዲፌንድ ቢያደርጉት ነው የሚመርጠው የሰው የፍቅር ታሪኩን መጻፍ ከዛ በኋላ የሚመጣ ጉዳይ ነው ለኔ የሚሆነው ማለት ነው እንዴ ኃይሉም ደሞ ኃይሉ ይመስለኛል ስም ምንስ ካላረኩትኝ አሁን ከተናገርከው ልጅ ያው እንትን ብለኛል ማለት ብዙ ስለ ብዙ ለመጻፍ ጥሩ አርጋ ለመጻፍም ኮምፕሮማይዝ ታደርግ ሞክራልኛል ለምንድን ነው በደንብ ኮምፕሮማይዝ ሊደረግላት አይገባም ብየን ማሰው ምክንያቱም ይኖርችበት ያለችበት የባሏ አጠገብ ያለ ሰው ታሪክ ነው በደም ደግሞ ሪሰርች ማድረግ ይገባታል በደም ቢጠበቅበታል የሚጠበቅበት ምክንያት እንዳለ ጌታ ከበደኩ ስለ ባሉ ግርማኩ እንዴት አርጎኩ እንደ ጻፈልን አይተናል አይደል እንዴ ዘካሪያ ምር ስለ ጣላውን ገሰሰ እንዴት አርጎ እንደ ጻፈልን አይተናል አይደል ያሉሩበት ሪሰርች አርግ ያን ያል ጊዜውን ታጣለች የጦርታ ጊዜ ያለኝ አለችው እንዳልኩት ምንጭቅ ብላ ተነስታ የጻፈችው መጽሐፍ እንጂ ምንም ያለ ምንም ዝግጅት ነው በቃ ባሏን በስነ ስራ ዲፌንድ ልታረግ አልቻለችም አባከነችው ብዬ ነው የማስበው እንደው ለእንዳለ ጌታ ነግራው እንኳን ቢጽፈው የተሻለ ይጽፋል ብዬ ነው የማስበው አም ሶሪ ቱ ሴይ ዚስ በጣም ማለት በጣም አማማቱም ስለሚያሳዝነኝ በደንብ የሚከላከለት የሚወቅሰው እንጂ የሚከላከለለት ሰው አለ ብዬ ስላላሰብኩ ነው የምለው ዘ ኦንሊ ቲንግ ኢየሱስ ስህተት በደንብ ይወጣበት የምለው እነ ተስፋዬ መኮንን ከአሲምባ ሲወጡ እነሱ ላይ ማንንም ሳማከር በራሱ ውሳኔ እነሱ ላይ ሞት ፍርድ ይወሰነው ነው ከዛ ውጪ ያለው ነገር እሱ ላይ ሞር ኦፍ እንደም ፐርሰናል ነገርና የቅናት ነገር ነው ምክንያቱም he was so orator ሁሉም ማይክሪት ነገር በደንብ ያነበበ በጣም ቡኪሽ የሆነ ሰው ነው ዘርኩሽን በጣም ይቀናበት እንደነበርና በዘርኩሽን በጣም ሱፐር ማኒፑሌተር በመሆኑ ከተስፋዬ ደበሳይ ጋር እንዴት አርጉ እንደነጠለው ምናምናም ተወቃል ስለዚህ እሱ ላይ ቢጨከነበት ይሶኪ ግን እሱ ላይ በጨከነችው ልክ ህይወት ላይ በህይወት ያሉት ላይ ሊጨከን አልቻለችም በጣም ይበደሉት ላይ ይሄ ምንድን ነው የሚያሳየው አመሰግናለሁ thank you thank you ስለዚህ ተከለ እሺ ጥሩ ነው ያው ከጆ ልጀምር ጆ ከዚህ በፊት የአማራ ተግባሩ ላይ የተለየ ኦፖዚት እንትን ነበርኝ ብሏል እኔ ባይዘወይ ቀደም በደንብ አስመረይበት እንደሄድኩኝ ቶታሊ ዩዝለስ ነው አልጠቀስኩም ከዚህ በፊትም ያንንም የቀረበ ይቅርታ የመላኩ ላይ ነው ያልኩት ያማራ ላይ አይደለም የመላኩ ተገኝልኝ ነው አዎ መላኩ ተገኝም እኔ በጣም ማይ ፌቨራይት ቡክ ማለት ከነ ድክመቱ በጣም ብዙ መረጃዎች አግኝ ፐርሰናሊ ለኔ የሚጠቅሙ ነገሮች አግኝቼበታለሁ አማራ ተግባሩም ተነጋግረንበታል በጣም ብዙ ነገሮች ማለት የኃይሌ ፊዳ በጣም ሊነገርላቸው ከሚገቡ ቅድም ተቀስ አርጌው አልፌ ነበር አሁን ለምሳሌ እዚህ መጽሐፍ ላይ ተስፋዬ ደበሳሌ ብዙ መረጃ ነግራናለች በጣም በሄደሽ በአራተኛው ቀን ነው የተዋወቀችው ብዙ ነገር ነግራናለች አንተም እንዳልከው አማማቱ በጣም ያስቆጫል የብዙዎቹ አማማቱ በጣም ያስቆጫል በጣም ብዙ ማለት እሷ እዛ ስታገኘው ከፍተኛ የትምህርት ደረጃ ላይ ደርሶ ኢትዮጵያ ውስጥ መጥቶ ብዙ ቦታዎች ላይ የሰራ ነበርና እነዚህ አይነት ሰዎች ብዙ ነገር ቢጻፍላቸው እኔ ፐርሰናሊ ይወዳል አሁን ዶክተር ተስፋዬ ደበሳይም እንዲሁ ራሱን የቻለ መጽሐፍ ሊወጣው የሚገባው ነው በያስባለው አማራ ተግባሩም የኃይሌ ፊዳን ከሚያስተውሱ የግል ትዝታው ስለጻፈው እሱም አፕሪሺየትድ ይደረጋል ከናለው ይሄ ዘለፋው ምናምን ነገር እንደተጠበቀ ሆኖ ከዚህ ውስጥም ከዚህ በፊት ተቀሽው ነበር የነ ዶክተር ሰናይ ልኬ ኢቭን ሰርች ስታረግ እንኳን ፎቶ ጎግል ላይ እንኳን የምታገኘው ፎቶ የሆነች አሜሪካ ያለ አንድ ጋዜጣ የሞተ ግዜ የጻፈው ነው ምንም ነገር አታገኝም እኔ በሆነ አጋጣሚ አንስቼው ነበር የዶክተር ሰናይ ልኬ ታላቅ ወንድም በህይወት አሉ በጣም ጥሩ ሁኔታ ላይ ሆኖና በአንድ አጋጣሚ አግኝቼ ጠይቂያቸው ነበር እንደዚህ በተለያየ ቦታ ላይ ስለ እርሱ ወንድሞች የተለያዩ ነገሮች ይጻፋሉና ለምን አትጽፉም እርሱ ኖት ታላቅ አሁን የቤተሰቡ ሊጽፉ የሚችሉትና ለምን አጽፉም ብዬ አንስቼባቸው ነበርና ትክክል ነው በጣም እናም ገርሟቸው እንደውም ሌሎች መጽሐፎችም ላይ ስለሱ የተነሳውን አንስተን አውርተን እጽፋለሁ ስለራሴ ስለቤተሰቡ እኔ ስለማቅ እሱን እጽፋለሁ ስለጓደኞቹ ከጓደኞቹ ደግሞ እንትን ጽሁፍ እናም ነገር ሰጥቻቸው ጥያቄዎች እሱን ቀበላለሁ ብለዋል አሁን የደረሱበትን ሁኔታ አላቀምና እነዚህ ሰዎች ሊጻፍላቸው የሚገባ ነው ምክንያቱም የነሱ ባላንጣዎች የጻፉትን ናሬቲቭ ይዘን ነው ለመቀጠል የተገደሉና ሌላው ጎናቸው ምን እንደሚመስል ማወቅ ይገባናልና እኔ አንድ ፐርፌክት መጽሐፍ ነው ምለው የለኝም በጣም ባያዝድ ሆነው እንኳን የሆነ ነገር ታገኝበታል እንደዛ አይነት ድምዳሜ ላይ መድረስ አልፈልግም ትንሽ ጆ እውነት ለመናገር ማለት አይ ሪስፔክት ዩር እንትን አመለካከትህን አሁን ይሄ የመጽሐፉ ትኩረት የሆነው ብርሃነመስቀል ረዳም ራሱ የሆነ ቦታ ላይ ሲከራከር ትኩረት አድርገን የምንንቀሳቀሰው ሶስት ነገሮች ላይ ነው አለ የመረጥ ጥያቄ የብሔሮች ጥያቄና የዲሞክራሲ ጥያቄ ብሎ የዲሞክራሲን ጥያቄ ላይ መናገር መጻፍ መሰብሰብ መደራጀት ይላልና እዚህ ጋርም እኛ ስንከራከር ጥሩ ነው ያንተ በጣም ኤክስትሪም የሄደ ይመስለኛል ያነበበች አይመስልም ከነባብ ራቀች ትመስላለች መጨረሻ ሊስት ላይ ነው ማስቀምጠው ለማንበብ በጣም ይተክታል የሚለው ምናልባት ላላነበቡ ሰዎች አንብቦ ራሳቸው ይፈርዱ ጥሩ ነው ማለት ብዙ ጉድለቶች አሉት እኛም ያነሳ ነው የሳሳ ልብ አላት ለባሏ ወይም ለትዳር አጋሯ ምናምና ሌሎች የጠቀስናቸው ነገሮች አሉ መጀመሪያ ላይ አዳምጠው ከሆነ ነገር ግን እንዲ ለንባብ የሚያታክት ማይገፋ አዲስ መረጃ የሌለበት ነው ብሎ ለመገምገም ትንሽ በእኔ እንትን ይከብደኛል እንደውም የሀብታሙ አለባቸውን አንስተዋል ብዙ ቲዮሪ ነገሮች ያስቀምጣል ሀብታሙ አለባቸው ይሄ ነን ፊክሽን የሆኑ ነገሮች ላይ ሲጽፍና አንዳንድ ጊዜ እንደውም በጣም አሪፍ ነገር መሆኑ ለማንበብ ለማይገፋ ነገሮች አሉት አሪፍ ነገሮች እንደተጠበቁ ሆኖ ማለት ነው ከእንዳለ ጌታ ከበደ ጋርና ከመሐመድ ማነው ከዘካሪያ መሐመድ ጋር ትንሽ እንደነሱ እንድትጽፍ መጠበቅ ይከብዳል እንዳለ ጌታ በጣም ብዙ መጻፍ የጻፈ ነው ፉል ታይም ራይተር ነው ደራሲ ነው ጻፊ ነው ዘካሪያ መሐመድም ሂዘ ጆርናሊስት በጣም ብዙ አመት የቆየ ነውና እሷን በፖለቲካ ህይወት ላይ ብዙ ጊዜ እንደቆየች ሰው ይሄ እንደዛ በእነሱ ልክ መጠበቅ ትንሽ ይከብድ ይመስለኛል ይሄ ካራክተር አሳሲኔሽን በብዛት አይታይባትም እንደሌሎቹ እዛ ትውልድ ላይ የጻፉት ያልኩት ሙሉ ለሙሉ የለም ማለት ሳይሆን አንድ ለጨርስና ሙሉ ለሙሉ የለም ማለት ሙሉ ለሙሉ እንደዛ አይነት ነገር ውስጥ አትገባም ሳይሆን በአብዛኛው በዛ አይነት አጻጻፍ እንትን የተወረረ አይደለም ለማለት ፈልጌ ነው just I respect your view ምንም ችግር የለውም ቀሽም ነው አይረባም ማለት ይችላል ሌላ የወሰን ያነሳው ከህይወት ተፈራ ይበልጥብኛል እኔ የህይወት ተፈራ ጋር አቤት ይቅርታ በጣም ይቅርታ 4 ሰዓት ካስር ሆነልና ሜቢ ወይ የራሳችንን ፖይንት ለማጠቃለል እኮ ያንተን ፖይንት መጥቀልና የነሱን እንተውና የነወሰን እኔ መጽሐፉ ሊነበብ የሚገባ ነው ምናልባት ቀደም ዴቭ ስታነሳ የዳኛቸው አሰፋን ስታነሳ አንደስ ምክንያቱም ሪካርድድ የሚደረግ ስለሆነ የዳኛቸው አሰፋ የገነት ዘውዴ ገነት አየለም ይለው እሱ ጋር እንዳይምታታ ነው የገነት ዘውዴ ነው መጽሐፉ ሊነበብ ይገባል እኔ ምናልባት እዚህ ውስጥ የሚከታተሉ ሰዎችም አንብበውት ቢፈርዱትና እንደው ጸጥ ብሎ ዩዝለስ አይነት ነገር አድርገው እንዳያስቡት አንብበው የራሳቸውን ፍርድ ቢሰጡ ጥሩ ነው ለማንበብም ለመግፋትም በጣም ያን ያለ ያስቸግራሉ ይያላስብ ብዙ መረጃዎች ይሰጣል ሌላ ቦታ ማናገኘው ያሉ አሉ እዚህ ጋር አሁን ጊዜ ስለማይኖር ይሄ ነው ብሎ ለማንሳት ጊዜ ስለማይበቃ ነው ሊነበብ ሃይሊ ሪኮመንድድ በየማስቀምጠው እሺ እንግዲህ ይቅርታ በጣም ስለሽ የኔም አጠቃለያ ሜቢ ጆ አሁን የመይሶን ደጋፊ ነኝ ስላለ አሁን ኢሃፖቹን ፓርቲ ስላላቸው ኢሳፖቹም ሊጀምሩ ስለሆነ እኛ ደግሞ የመይሶን አፍቃሪ ሰዎች ወይ እንደገና ሪቫይቭ አድርገን እንጀምራለን እኔም በጣም እንደው ሰው ላጥቼ ነበርና እንኳን ደህና መጣ ወደ ክለቡና ኤኒዌይ የንቱኑ የኔም አጠቃለያ አንደኛው ይሄ ባንነው ስሙ በብርሃነመስቀል ላይ መጽሐፉ ላይ ቀደም ሳነሳኔ የሷን ኮንትሪቢዩሽን በበለጠ ደጋግሜንትንም ሳነሳይ ነበርው ለዛም ነው የደርግ የምርመራ ቃሉ ላይ የተሻሉ ፋክቹዋል የሆኑ ነገሮች ስለሚገኙበት ለምሳሌ ስለነ ክፍሉ ታደሰ አንድ ሰዓት ላይ ክፍሉ ታደሰ የደርግ መንግስት አብሮ የሚሰራውን ከእንተን ጋር ከአሜሪካ ጋር መሳሪያ ለማግኘት ነው ምናም ተብሎ ሲከራከሩ ህዝባዊ መንግስት ይቋቋም ምናም ሲባል ህዝባዊ መንግስትን ቢሆን እኮ ከአሜሪካ ጋር መስራቱ አይቀርም ስለው አለ ክፍሉ ታደሰ ህዝባዊ መንግስት ከሆነ መሳሪያ ምን ያደርግለታል ብሎ በጣም በቃ የሚያበሽቅ ንግግር ይያለ የሞኝ እንትን አንድ ሀገር መከላከያ ሚኒስትር ወይ ደግሞ መከላከያ ምን እንደሚያደርግለታል የማለት አይነት ነገር ብሎኛሉላ ብሎ ስሙ ሜንሽን ያደርጋልና የዛ አይነት የተሻለ እንደውም በትንሹም ቢሆን ከሞቱ በፊት ብዙ ኤክስፖዠር ስላላገኘ ነው እንጂ ራሱን ዲፌንድ ማድረጉ ሞቷል ብያስብ አልፏል ብያስፋለሁ አንድ መጽሐፍ ላይ የሆነ የደርግ ማህደር የሚል መጽሐፍ መሰለኝ ዛሬ ታተሟል የሜቢ የምርመራ ቃሉን ማግኘት ለሚፈልግ ሰው ኦንላይን የሚጣፋ አይመስለኝም አንድ ሁለተኛ ለኔ መጀመሪያም ስለ እንደነበረው በተማሪ ትግል ውስጥ ከመጀመሪያዎቹ ቬተራን የሆነ ስለሆነ ከነ ዘሩ ክሽንም ቢሆን አንድ ባች ግቢ መግባትም ክሮኮዳይልስ ይባላል በማቋቋም ነው እንጂ ከዛ እሱም አባል የነበረበት እንትን ነውና ብርሃነመስቀል ደጋግሜ እንዳልኩት ይሄ ሚዛኑን ቲፕ የሚያደርግ ስኬሉን አሁን በመጣበት መንገድ የፓርቲዎቹ ሁኔታም ሌሎችም ነገሮች ከተም ያፓም ያሰም ከዛ በኋላ ከነሱ የረማት ንቅናቄ በኋላ የሆኑትን የደረሰበትን ነገር ስለምናቅ ማለት ነው ከከፍፍሉ በኋላ የከተማውም ትግል መጀመሪያም እነሱም ተቆሙ አንድ ነገር ስለነበረ ማለት ነው ሜቢ እንደመጨረሻ ነኝ ቀደም ሰዎች ያነሱ እንደመጽሐፍ ሪኮመንዴሽን ከብዙ አንግል ሰዎች አሁን ይጻፉ መጽሐፍት ምናምን ስለሚጠየቅ ሜቢ ከደርግ ሰዎች የኔ ሊስት እንዲውዝም ብሎ ራፍሊን ተለማለት ከደርግ ሰዎች ባለፈውም ቢያል የፋሲካ ሲደልል መጽሐፍ የነበረበትን የታሪክ ሂደት ለማሳየት ከነሱ ከመኢሶኖቹ ባጭር ተቀጨ ረጅም ጉዞ አንደኛ ሁለተኛ ደግሞ ከማን የነገደ ጎበዜ ከኢድራስ ላይ ከገንቦት ላይ ካቴት ሚላል እሱኛው ሌላ ሶስተኛ አንድ ነው ብቻ የኢያፓ ታሪክ በተሻለ መንገድ ስለ ኢያሳ የነበረውን ባገር ፍቅር ጉዞ አንድም ሰው ቅድም ሜንሽን ሲያደርጉ ሰምቻለሁ የአብዩ ብርሌ በጣም አሪፍ ይመስለኛል ስለ ሰሜን ላይ በነበር ይደርጉቹ ሰዎች ወይ የወገን ጦር ወይ ደግሞ ሁሉ ነገር ወደ ሰሜን ጦር ግንባር የሚለው መጽሐፍ የተሻለ እንትን ይላልና ተሰብስቦ ሲነበብ እንደ ሪሰርች መጽሐፍ ኢትዮጵያን ስቱደንት ሙቭመንት ላይ የማናት ባልስቪክ ምትባል አንድ የሩሲያ አስተማሪ አዲስ ዩኒቨርሲቲ ነበርች ኃይለስላሴ ስቱደንት ሲሚል እሱ የገብሩ ታረቀ ኢትዮጵያን ሪቮሉሽን የኔ ራፍ የሆነ ሪኮመንዴሽኖች ናቸውና እነሱ ቢነበቡ በተለይ አሁን በመናነሳቸው እንደዚህ ተከታይ የነበሩ አሁን የብሄር ጥያቄም ሲነሳ ምናምን ስለነበር ቀደም አንድ ሰው ባልሰሳት ሰለሞን ይመስለኛል ከዛ በኋላ የመጣውን ተተችቶ ይቀርባል ወይ የሚለው አንድ ግዛው ዘውዱ የሚባል ሰው የኢትዮጵያ ተማሪዎች ትግልና ተከታይ ፓርቲዎች ፖለቲካ የሚል መጽሐፍ እሱም በጣም ትንሽ ተሳትፎ ነበር ይሄ አባላይና እሷን አንስቶ ግን የነዋለልኝንም ጽሁፍ ተበትኖ ከዛ በፊት የነበሩት በአመት ከ1950 ምናም ሲመስለኝ ባልሰታት 52 ወይ 50 ምናም ከይ ተነስቶ የነበሩትን ሁኔታዎች አሪፍ አድርጉ ጽሁፎችንም የቀረቡ ጽሁፎችንም ተተችቶ የተጻፈበት መጽሐፍ እሱ አለ ሜቢ የግል ሪኮመንዴሽን ስለ በዛን ያዘውና ሰዓት እንግዲህ አሁን 14 ሰዓት ከሩብ ሆነ ሻችሁ አስተያየት ሰጣችሁ ነጆ ሰለሞን ወሰን ኃይሌም በጣም እናመሰግናለን ሶ ከታይ ሳምንት የመጽሐፍ ሴሽን አይኖርንም ያው ሚኖረው የእንትኑ ነው መገናኘቱ ነው የሚሆነው ሶ ሰላም ደሩ ሰላም ዋሉ ሰላም አምስቲንክ ቻው ሚቆዩ ሰዎች ካሉ የጣይቱ ማዞሪያ ይኖርናል በእንደ ታደለች ቤት ሰፈር ጣይቱ ማዞሪያ ሚቆዩ ሰዎች በዛ እንገናኝ ሰላም ደሩ